كلتات قماشكن عليك صابرهام شعررين ماما موتو تلانت لك سعي ستتلك ماما هيتشن عالم تسنابتو زتان يامت ملو كالغا وردو يما يوكوت مسكين سيت يسفرون سهولون دا كورفو موتو زتان يامت استامن دنات تنكباكبن بالك اسات رقمون موتو ياله يسافروا سو بمول وزنا عفوا تتوين ناغرونجي ياسرقم كنانتنا يميلو قساچون كيان دانداچوين لاي تشالو اني من نو بقربين بي يبوست اسبسلسل سامنت علفين يونونو ماما لا يملسو كن كورفياچو شلبو لنغرو كورفيا يكون حزن مانم مالگباو بكورفيانا بحزن محال يالو لجنت مندنو من سنة بوكوطانا بوكور فيها مكاك كالي هاللو مسمر مزقه بقالات قالات ننجي سميتنا يفتا ماما بمنناوك عاتشو قالات يقلزنا يمنناوكو سميتو ستينبرو يمسليني يهو التاريك عاتشو سينبب بدفناو يهو اللاتشنم الناس نبرو كميليو المسقاناوشي انبزام يتزرزرنا غران لبرم عسكرين عاتشو بارات يسفراتشن وندوشي تكشالي تكمتو بك باريو عجب بك السطا ودمك عبر بيتو قوارو سيقواز عمروي وده تزتاو يوالي تنبقو ده يسارينا يدرقو النا كاليك اسكدكيك مويا اتشن ماما بيت نبر يم ماما بيت اندو بيتونا انجي نقرس راو دد ماس جاي ميلو تاينت نبر هسان هاتو ماما بيت برلاي اقاق عاتشون سيدر الدرو النا سيفرسو يقاق اسرق سيدر قسو النا سيقابو وطاتو چو تسبسبن كارتان نا داما سنتجاووت سلسيت سنورا النا سنوكا كانو لالن هود هود يسافروا الدردانيو تشنا يقوب جنزب سبسابيو تش ازياو ماما بيت تسبسبو سنة تاركو يعرف دالو يا عند كفلي قبلي بيت هل جزي كتوات سكماتا برو كفتنبر بزادمي اند ماما عينت رجيمنا قنجو سيتا يتشالوك بدهنت تاقو ساقلون كوان ترت تالت ايم قراتشونا شبت تتقل تقل ادرقبت ساقراتشو عنداش موقس نبرو سلا رجيم قوان سي ورا مسالي نبرو اندم ماما جرقات دا يبالال جرقات دا نبرو سي رامدو يمين صاففو يمسلو بس توحالا زمانات شو جنات شنوات شو تنش كو قبات شو قبط بلون قوا باقومات يمستقاكلات شو نبرم بالم لجمال نبرات شو متلا دريات شو سرقنا دي قسينور وط بمسرات نبر هاديا واتساي كامسو بشتا يميو قوبا لمو يانا جو يبالال سيت لي جوت ماما سيا كلاسج منو سيتونج إلا يلالو واتسي كامسيو هاودو ماما لمن بالايا قبوم سنلاتشو بالكي ونداتاو چرسو كورفاد عقوم بشي لاغبان دي يلو نايس قالو جو اتواكي ناتشو تادي عمتو ملو مادبيت لمادبيت كرمو لتنكت بالس اغراتشون تسرتو سفي بالبان ديرات لتو قلبتا اچو يمدر سيابشاك اميسات چوني لبسونا بوغبات چو لأي سوستارات زورتا تمتمو چافودتا اچو يمزرفف مكانتا اچو شبا درگو كب سرتو يمجفرو سا اچو ياغري سووچ يملو اچو وندوش محال قبتو منجاري نيا مبال زفني ياورار ردو چفرات چو ناسنا كوتان ماما لما يتي ما يمطا سيل ماما متو كفاتولاچو يبالال كبو يسو قلبت بمطبت بكل تكفتو يغبال يتوقو ناچو چب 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 سيدرغ ماما جاچون كفارغو يا منجا شكركر بلاشي ني ني زورش اينال يكببو حزب يكبلاچو حزبو دنگت لطمقت يتسبسب سايحون ابرو گيطمنا زيما سياتنا يكرم نبر يمسلو اهي جگنا اگر سحو منجار وردج شنكورا سندي لتبلا وردج منجار يتيف اگر تابريو كرازون ساتفجيو قوازون يازنگدي بلو بزاقوما دنگت ودلا يزللو سيملسو بس اقراتشو يكزيرن زرفافا كميسنكتو يمي ملسو نبرا يمسوت چبچواو چوهتو ساقوي دمكال
قول لغن يتدردرو جفاريوش بكببو سو جمجبا ريتم لك باندلاي شبرك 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 يالو ودفيت ودوهالا يتراب مدسي جفرو يتلا يسميت نمبرو الزمانو كترارو عينينو وي يميابرو يسلم بارنيتا بكني جاتشو يازو جفاري وندوش باندلاي بارنيتا جون كف نازك يادرغو سي جفرو አባራዊ ጫሳል ማማ እንደዛ ነበር በሰፈሩ ዘንድ ማማ የሚለው ቃል የውልስምነቱ ቀርቶ የዚህቹ ሴትዮ መጣሪያ ከሆነ ዘመን የለውም ሰፈራችን ውስጥ የሚኖሩ በድሜ የገፉ ባልቴቶች ሁሉ ማማ ከሚለው ቀጥሎ ስማቸው ይጣራል ማማ ተዋቡ ማማ የዝና ማማ ብርነሽ ማማ ግን ማማ ብቻ የዛሬ 9 ዓመት ታዲያ ለማህበር ድፎ ደፍቶ ማድቤት ጉድ ጉድ ሲሉ ራሳቸውን ስተው ሰዓት ላይ ወደቁ። በሰዓቱ ግራ ክንዳቸውና በግራ በኩል ያለው የራሳቸው ጸጉር ክፉኛ ተቃጠለ። የግራ ጆሮአቸውም በከፊል በሰዓቱ ተጎድቶ ነበር። ያ የተረገመ አደጋ የማማጠይን ፊት ላይ በግራ በኩል ለማየት የሚያስፈራ የሰዓት ጠባሳት ተባቸው አለፈ። ይህም ባልከፋ ነበር። ከደጋ በኋላ ሁለት እግሮቻቸውና የቀኝ እጃቸው አልታዘዛላቸው። እግራቸው ብቻ ነበር የሚሰራው። በቃ አልጋ ላይ ዋሉ። ሰው ደግፎ ካላነሳቸው በስተቀር ካልጋቸው መነሳት አይችሉም ነበር። የሰፈሩ ሰው ደግ ነው። እየተቀያየረ ማማን ለ9 ዓመታት አስተማመ። ቤታቸው ሰው አይጠፋም። ከጧት እስከ ማታ የማማ ቤት አደባባይ ነበር። መንደረተኛው ከልጅ እስከ አዋቂ ማማን እየረዳ እግረ መንገዱን ቤታቸውን ሞያ መከታተሪያው አደረገው። እማማ ትራሳቸውን ደግፍ ብሎ ወጣቶቹ ሲጫወቱ ያዩ አውቂዎቹ ሲያጫውቷቸው የተጫወቱ እንደዛ ሆኖ ጨዋታቸው ለጉድ ነበር። 9 ዓመታት አለፉ። አንድ ቅዳሜ ቀን ከሰዓት 5 የምንሆን የሰፈር ልጆች ሰብሰብ ብለን እማማ ቤት ካርታን እንጫወታለን። ድንገት አይኔ እማማ ላይ ሲያርፍ የቤቱ ጣራ ላይ ባለ ሽንቁር የገባች ጨረር የብርሃን ዘንጓን ዘርግታ እማማ ጠይም ቆዳ ላይ የቀኝ ግማሽ ከንፈራቸውና ያፍንጫቸውን ጫፍ ያካለለች የብርሃንን ጎጫ ሰርታ ተመለከትኩ። አንዴ ጣራውን ሽንቁር አንዴ እማማ ፊት ላይ አረፈውን ክብ ጨረር እያየው ይህ ሽንቁር ዝናብ ሲዘንብ አልጋቸው ላይ አንጠባጠባቸው ይሆን ብያሰብኩ። ጣራውን በሙሉ ስመለከተው ጥላሸ ሸፍኖታል። የጣራ ክዳኑ ቆርቆሮ እዚያና እዚህ ተበሳስቶ ጥቃቅን የብርሃን ነጠብጣቦች ጥቁሩ ሰማይ ላይ ተዘሩ ከዋክብት መስለዋል። ጓደኞች ጋር ተያይዘን ስንወጣ ለምን የማማን ጣራና አድስላቸው አይታችሁታል? ጨረሩ ሁሉ እኮ ያስገባባቸዋል እኮ አልኳቸው። እኔም ሳስብ ነበር እኔም እያሉ በያፋቸው ተንጫጩ። እንዲህ ነበር የተጀመረው። ለአንድ ሳምንት ቤት ለቤት እየዞርን ብር አሰባስበን ጎረቤት ሁሉ ደስ ይያለው ካሰብነው በላይ ብር አዋጣ። እንደውም አንዳንዶቹ ለራሳቸው ጉዳይ ገዝተውት ከተረፋቸው ማገርና ወራጅ እየቀነሱ ወሰዱ አሉን። ግርማቸው የሰፈራችን አናጺ ስራውን በነጻ ሊሰራ ቃል ገባል። ደግሞ ለማማ ብር ልቀበል እንዴ ብሎ በሳምንቱ ማማን ለማስደነቅ በማሰብ ሳንነግራቸው ቤታቸውን ለማደስ ወሰንና አልፎ አልፎ እንደምናደርገው አንዱ ለሴቶች በጧት ሰፈራችን ወዳለው መድኃኒዓለም ቤተክርስቲያን እንዲወስዷቸው አደረግን። አንዳንዴ እንደዛ እናደርግ ነበር። ቤተክርስቲያን እንወስዳቸውና እዛው ሲጸበሉና ጸሎት ሲያደርሱለው ማታን መልሳቸዋለን። የዛን ቀንማ ማዛዋሉ እኛም ተባብረን የቤታቸውን ጣራ ከማደስ አልፎ ምን የመሰለ ነጭ የማዳበሪያ ኮርኒስ ሰራንላቸው። ቤቱን አጸዳርተን ደጅ ፀሐይ ላይ የዋለ አልጋቸውን አስገባብተን ካነጠፍን በኋላ የሰፈር ሴቶች ቡና ፍልቶ በድምቀት እማማን ተቀበልናቸው። እማማ ቤት እንደገቡና አልጋቸው ላይ እንዳረፉ ወደ ጣራው ባለማመን እየተመለከቱ አይኔ ነው ወይስ ያችን ሽንቁር ደፍናችኋታል ብለው ጠየቁ። አጠያየቃቸው ከደስታ ቢሆን ምስጋና ይልቅ ወደ ቅሬታ ያመዘነ ነበር። የተደረገውን ሁሉ አንድ ባንድ ነገርናቸው። በጥሞና ሳዳምጡን ቆዩና አናቸውን ነጭ ኮርዲስ ላይ ሲያንከራተቱ ቆይቶ ፊታቸው ቅጭም እንዳለ ደህና አሉ። ከዚች ቃል ውጪ ምንም አልተናገሩ። በዛውን ቅልፍ ወሰዳቸው። መቼም ሰው የፈለገ ለነፍሱ ቢሰራ ለበጎ ስራው ምስጋና መሻቱ አይቀርምና በዚህ የማማ ዝምታ ቅሬታ ተሰምቶ ነበር። ጓደኞችም እንደዛው
በቀጣዩ ቀን ጧት አንድ የሰፈራችን ልጅ ሲሮጥ ቤት መጣና እማማ ያለቀሱ የሰፈሩ ሰው ሁሉ ተሰብስቦ እየባበላቸው ነው አለ። ምን ነው አማማቸው እንዴ? ለንጃ ለምን የጣራውን ሽንቁር ደፈናችሁብኝ ብለው ነው አሉ። ደነገጥኩ። ምን ከምሬ ነው አልኩ። የቀለደ መስሎ ነበር። ከምሬ ነው እንደዛ አሉ እየተባለ ነው። ታይዘን እማማ ቤት ስንደርስ የሰፈሩ ሰው ቤቱ ሞልቶ እማማ ይጮኋሉ። እራገማለሁ፣ አዎ ተራግሜ ነው የምሞተው። ጨረሬን የነበረችበት መልሱ፣ ህግ ታውቁ እንደው በህግ ፈጣሪን ትፈሩ እንደው በፈጠራችሁ ብያለሁ። ጨረሬን መልሱ፣ አለዛ እራገማለሁ። አዎ ተራግሜ ነው የምሞተው። እንዲሁ ተገንሽ የሚሄድ እንዳይመስላችሁ ከነዘር ማንዘራችሁ የሚያጠፋ እርግማን ተራግሜ ነው የምሞተው። ጨረሬን የነበረችበት መልሱ። አነጋገራቸው ሁሉ የሚያስፈራራ ነበር። ያቺ ገራገርና ፈገግታ የማይለያቸው ሴትዮ ፊታቸው በቁጣ አስፈሪ ሆኖ ነበር። በዛ ላይ በየመሃሉ ወዮ ጨረሬ ጨረሬ ብለው ይጮኋሉ። ከዘጠኝ ዓመት በፊት ለጥምቀት ሲዘፍኑ ካልሆነ ከዚያ ወዲህ እንዲህ ሲጮኋ አይቻቸው አላውቅም። የሰፈሩ ሰው ግራ ገብቶት እርስ በርስ ይተያያል። ልክ እኔ ስደርስ ቤት ውስጥ የነበረው ሰው በሙሉ ዞሮ አየኝ። አስተያየታቸው አንተው ቤት እናድስ ብለህ ያመጣኸውን ጣጣ አንተው እንደምታደርግ አድርግ የሚል ነበር። ባወጣ ባወርድ የሠራው ስህተት አልገባህለ። ምንድን ነው ጥፋቴ? የአንዲት አልጋ ላይ የዋሉ አቅመ ደካማ ሴት የተሸነቋቁረ አሮጌ ጣራ ሰፈሩን አስተባብሬ ማሳደሴ ማስመረቁ ቢቀር እንዴት ድፍን መንደር ያስረግማል? ነገር ያሉ እስተ ነገ ጨረሬን የነበረችበት ካልመለሳችሁ ውርድ ከራሴ። ጨረሬን የምፈልገው የእናንተ ጉርብትና ይቅርብኝ፣ እህሏችሁም ይቅርብኝ። አልፈልግም፣ ረሃብ እንደሆን ለምጃዋለሁ። ምን ያደርገኛል? ጨረሬን ብቻ ቦታ አመልሱ። የሰፈር ልጆች ጋር ተጠቃቅሰን ወጣንና ምን እንደምናደርግ መመካከር ጀመርን። ነገሩ እንግዳ ስለሆነብን አንዳንዶቹ ትንሽ አእምሯቸው ተቃውሶ ይሆናል ጠበል እንውሰዳቸው አሉ። አንዳንዶቹ ደግሞ እስቲ ተኙና ነገ ጠዋት ምናልባት ይረሱት ይሆናል አሉ። ወደ እማማ ቤት ስንመለስ ጮሆ ጮሆ እንቅልፍ ሸለብ አድርጓቸው ነበር። በቀጣዩ ቀን እማማ የወሰዱላቸውን ቁርስ አልበላም አሉን። እናቴ ቢጨንቃት በምሬት የማትገባበት የሌለ ልጅ ምን አለ አርፈ ብትቀመጥ ብላኝ ቤታቸው ሄደች። ፊታቸውን አዞሩባት። ይህን ነገር ስሰማ የምወዳቸውን ያህል በማማ ተበሳጨው። ቀጥ ብዬ አናጺው ግርማቸው ቤት ሄድኩ። ከቤት ሊወጣ ሲል ነበር የደረስኩት። ገና ሲያየኝ እየሳቀ ደግሞ የማንም ቤት ስራ ልትለይ ነው አለ። ኧረ እባክህ ግራ የገባው ነገር ገጥሞና። ምን ነው ቤት ሰላም አይደሉም እንዴ? አይ ቤት አይደለም ብዬ የሆነውን ሁሉ ነገርኩት። እንዲሁ ሽንቁር መደፈኑ ደስ እንዳላላቸው ሲያዳምጠኝ ቆይቶ ሳቅ ፍርስ አለ። ኧረ አያስቅም ግርማቸው፣ ሴትየዋ እኮ እራገማለሁ እያሉ ነው። እራገማለሁ ጉርማቸው፣ በጉድ የወጣው ያንን ሰኔን የመሰለ ጣሪያ ጥቀርሻውን አራግፈን ባደስ እንደምትረግመን እና ምን ይሆን አሁን ብሎ በማማ ተቆጣ። ምናልባት ድፍንፍን ሲል ጨልሞባቸው ከሆነ የሆነ ሽንቁር ነገር ብትሰራላቸው። ምን አሻኝ? ውይ ና እንሂድ፣ ወንፊት ነው የማስመስልላት ብሎ ወደ ቤቱ ገባና የአናጺ እቃውን ይዞ ተመለሰ። 20 ዓመት አናጺ ሆኜ ስሰራ ጣራዬን ብሳልኝ ብሎ የመጣ ሰው ገጥሞኝም አያውቅ እያለ ነበር በግርምት። እማማ ቤት ስንደርስ ትክ ብለው አዩኝና አብርሃም አንተና አሉ ያስደፈንከው አሉኝ። ወቀሳቸው ያስፈራራ ነበር። ድንገት ሄጄ አልጋቸው ስር ተንበረከኩና እጃቸውን በሁለት እጄ ያዝኳቸው። መዳፎቻቸው ክፉኛ የቀዘቅዙ ነበር። እማማ ይቅርታ አድርጉልኝ፣ እኔ ክረምት ሲመጣ አልጋዎት ላይ ዝናብ እንዳያፈስ አስቤ ነው። አሁን ግርማቸውን ጠርቸዋለሁ፣ መልሶ እንደነበረ ይበሳሳልዎታል አልኳቸው። እማማ ድንገት እንደ ትንታ ቡፍ ብሎ ሳቁና ትከሻቸው እየተንቀጠቀጠና እያሳሉ ከትከት ብሎ ሳቁ።
በውስጤ እኒ ሴትዮ አምሯቸው ተናግቷል በቃ ብያሰብኩ። አይ አብርሃም ልታስመሰናት ይዘመጣ ምን ላድርግ ተጨነቅኩ እኮ ማማ ግዴ ግዴ ነው ተወሱኑ ስራ ታስመጣው ግዴለ አሉ። ግርማቸው ተሰናብቶ ከሄደ በኋላ አንዲት ዱካ አስቤ እማማ አልጋ አጠገብ ቁጭ አልኩ። እማማ በጀርባቸው እንደተኙ ወደ ኮርኔሶ አፍትተው ዝም ብለዋል። ዝምታው ያስፈራ ነበር። ምን እንደምል ምን እንደማደርግ ግራ ገብቶኝ እጄን ሳፍተለትል ድንገት ከሩቅ የሚሰማ በሚመስል ድምፅ ያቺ ጨረር ብሎ ጀመሩ። ያቺ ቀጭን ጨረር ጌታ የተቀበረበት መቃብር ውስጥ እንደተከሰቱት መላእክት ለእኔ የምስራች ነበረች። መቼስ ያየህ እንደሆነ አባቴ ክፉ ነበሩ። የክፉ ክፉ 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 ነጋ ጠባ እናታችንን መቀጥቀጥ ነው። መስከር ነው። የትም ከርሞ መምጣት ነው። እንዲሁ በየመጠጥ ቤቱ ሲጣሉ በሚወዱት የመጠጥ ቤት አምባጓሮ ሞቱ። በኋላ እናታችን እርሻውም አሳቡም ብቻውን አልሆን ሲላት አንዱን ከወደ ቆላ የመጣ ባለጌ ሰው ነው ብላ ገባች። መቼስ ለመከራ ሲፈጥር አይለቅህ የባሰ ነውረኛ ሆኖ ቁጭ አለ። ግን አንድ ፍሬ ልጅ ያችን የዘውዲቱን ልጅ ባክል ነው። ሰው ዞር ካለ ሳልፍም ሳገድም መጎንተል ነው። ጭራሽ አንድ ቀን የላሞቹ በረት ስገባ ተከትሎ አነቀ። የለበስኳትን ጥብቅ ወይንስ ሊያውልቅ ሲታገል ብዬ ስጮህበት እዛው እበቱ ላይ አንከባሉኝ ወጥቶ ሄደ። በገዛ ቤት የፈራ የእናቴን ቀሚስ የሙጢ ብዬ በሄደችበት መከተሉና እሷ ሰው አግኝታ ሙታ ሂጂ አባትሽ ጋር ተጫዋች ትለኛለች። በኋላ በሰበብ አስባቡ መግረፍ ሆነ ስራው መግረፍ። ያመታቱ አጨካከሉ ደግሞ ተዋታን ሰው የላሞቹ በረት የገባሁ እንደሆን ተከትሎ ከተፈ ነው። ወደ ጓሮሎ ሽንት ዞር ያልኩ እንደሆን እንደ ጥላ መከተል ነው። እንደው ነፍሴ ተጨነቀች። እናቴን አልነገር እንዲህ እንዳሁኑ ዘመን ልጅን ማን ይሰማል? ገና ዘልዬ ሳልጠግብ ኑሬ ካሁን አሁን መጣብኝ አነቀኝ ጭንቀት ሆነ። ገጠር ሽውቷውም ክፉኙም አያጣንም መቼም። አሞኝ ጋደም ያልኩ እንደሆን እናቴ ወጣ ካለች አቴዥቢ ለቅሶ ነው ለቅሶ። እየተንቀጠቀጥኩ ተከትያት ደጅ ለደጅ ነው። ከመድኃኒያንም እና ከሷ ሌላ ማናለኝ ማናለኝ። ታናናሽ እህቶቼና የሰፈሩ ውሪ ሁሉ ፈሪ ናት ከእናቷ ቀሚስ ስራ አትወጣም እያሉ መሳቂያ መዘበቻ አረጉኝ። ሲያመጣው ልክ የለው ይህን ሁንኩ ሳትል እናታችን በሶስት ቀን በሽታ ሞተችብን። ከሞቷም ከአሟሟታም በላይ ነፍሴ መግቢያዋ መደበቂያዋ ጨነቃት። እንዲና ይመስል እናቴ ልጅ ሀዘንተኛው እንኳን እግሩ ከቤት ሳይወጣ ቋንጣ እንዳየሽ ድመት አይኑ እኔ ላይ ነው። ሀዘኑም ምኑም ሲያበቃ ጎረቤት ቤት እየሄድኩ ብደበቅ አንጠልጥለው እያመጡ ቤቴ እንዲቹ እንቅልፍ ባይኔ ሳይዞር አድርና ቀን ወደ እርሻ ሲሄድልኝ ቢመለስ እንኳን ተኝቼ እንዳገኘኝ እየፈራው። ከዚህ እንደ ጋሻ ለሙ ቤት የሚሆን ማሳው ውስጥ የተሰራ የእህል መክተቻ ጎተራ አለ። አርጅቶ እህል አይዝም እንዲሁ ቁሟል። ትልቅ ነው ትልቅ ትልቅ ነው ያየህ እንደሆነ። ክዳኑን ገርበብ አድርጌ ገባና መልሼ ከድኜው እዛ ተኛለሁ። አስር ጊዜ የመጣ ወንድሞቼን የት ሄደች ሲል ይሰማኛል። እንጃ ይሉታል። እየዛተ ይመለሳል። ድምጤን አጥፍቼ ዘም ዘም ዘም። ታዲያ በዛ ጨለማ የጭቃ ጎተራ ውስጥ አፍኜ ለገመድ ማስገቢያ በተበሳው የጎተራው ሽንቁር በኩል የምትገባ ጨረር ነበረች። ከሰማያ ጀምሮ የተደበቅኩበት ጎተራ ድረስ ልትፈልገኝ የመጣች የእናቴ ነፍስ ነው የምትመስለኝ። ጨረሯ ፊቴ ላይ ስታርፍ እምባዬን የምታብስልኝ የእግዜር ጣት፣ በእጆቼ ስጫወትባት እንደ ሰው በሹክሹክታ ሳወጋ ትውላለሁ። ፀሐይ ስትጠልቅ ጨረሯ ስትጠፋ ያ ክፉ ሰውዬ አረቄውን ተግቶ እየደነፋ ይመጣል። ጨረሯ ማታ የምጠፋው ያንን ክፉ ሸሽታ ይመስለኝ ነበር። ማንም ሳያየን ከጎተራ ይወጣና እየተንቀጠቀጥኩ ገብቼ አንዱ ጥግ ኩርምት ብዬ ካሁን አሁን መጣብኝ እያልኩ እንዳፈጠጥኩ አነጋለሁ። ነገም ያው ነው ያው ቶሎ ነግቶልኝ ለወንድምና እህቶች የሚቀምሱትን ቂጣም ሆነ ንፍሮ አሰናድቼ
እኔም ሽምብራ ብቴ ቆልቼ ቋጥርና ማንንም ሳይኝ ወደዛ ሮጌ ጎተራ ገብቼ ሽምብራዬን እየቆረጠምኩ እዛ ይጨረር ጋር አብሶቴን በልጅ ነፍሴ ያንሽኳሽኩላለሁ ጨለማለን የጭንቀት ነው ጀምበር ዞር ካለች ነፍሴ ትጨነቃለች እማማ ዝም ብለው ቆዩ ረጅም ዝምታ ታዲያ አንድ ሌሊት እዛችሁ ጎጆ ጥግ ኩርምት እንዳልኩ ኮቴ ሰማሁ እሱስ በጨለማው ሊያንቀኝ እያደባ ኖሯል እንደው እንደ ፈንታ ዘርዬ በጨለማው እንዴትም እንደከፈትኩት እንጂ በሩን በረገድኩና ልወጣ ስል ጥብቅ ወይም ቢያንቀኝ ተተርትሮ እጁ ላይ ቀረ ምናምን ሳልደርብ መለመላዬን በደረቅ ሌሊት ወታይን እያቀለጥኩ በረርኩ ወደ ጎተራዬ ዘርዬ ገብቼ ድምፄን አጠፋሁ ምሽስ ጨለማውን ያየሁ እንደሆነ አይን ቢወጉ አይታይም ሊምረኝ መሰለ የጣባቷ ገባች እያለ መርዝ እንደቀመሰ ውሻ ማሳ ውስጥ ተቅበዘበዘ ወደ ጎተራው ሲቀርብ ቅጠሉ ሲንሾካሾክ ይሰማኛል እስካሁንም በበር የሰኮቴ ይሰማ ጨነቃለሁ ራቁቴን ነኝ ብርዱቶ ፍርሃቱ ያንዘፈዝፈኛል ኋላ በዱላው ጎተራው መታ መታ ሲያደርገው ይሄ የከረማ ቧራ እንደ ዝናብ ወረደብኝ አሳልኩ አሽመናቲ ነቶችም እያለ ክዳኑን ሊከፍት ሲጀምር ጎረቤቶቼ እሪታዬን ሰምተው ኑሮ እየተጫጫው ሲመጡ ሰማሁ በዚያ በሌሊት ጨለማ ውስጥ በዛች የጎተራ ሽንቁር ከሰዎቹ ላምባዲና የመጣች ቀጭን ጨረር ራቁት ገላዬ ላይ ስታርፍ እንደ ጠሀይ የሞቀች መሰለኝ አቤት ደስታዬ አቤት አተረፉኝ እሱንም በነጭ ለባሽ እያዳፉ ወደ ወሰዱበት እንጃ ልጆቹንም ወደ አክስታችን ዘንድ አላኩን እዛው አደግን ፍርሃቱ ግን ዛሬም ድረስ በርጋጊ አርጎኝ ቀረ ቅጠል በተንሾካሾከ በበር የሚያልፍ ኮቴ በሰማ ቁጥር ብርክ ይዘኛል እፈራለሁ ዘመን ያለቀው በፍርሃት ነው በፍርሃት ኑሮዬ እንደው መባከን ነው እምብዛም ደስታ የለው ከልጅነት እስከ እውቀት የሳኩባቸው በደስታም የተጎበኘሁባቸው ብርሃን ያየሁባቸው ቀናት ብቻ ነበሩ ያ የ77 ረሃብ ስንቱን እንደ ቅጠል ያረገፈው በርገምት ማለፉን ያበሰረኝ መንግስትና ራዲዮ ነው አይደለም ብርሃን ነው ልጅ ብርሃን ለሰው ብናገረው እውነት አይመስልም ሰማዩ በደረቀበት የጥሮ ያለኝን አሟጥጬ ወዴት አባቴ ልሰደድ ያልኩ ውጩ ላይ ከተፈጨበት አመት የሆነው የድንጋይ ወፍጮ ላይ ተቀምጬ ሳለቅስ ነበር ጥር 10-11 ማታ እንደ ነገ ብርሃነ ጥምቀቱ ሊከበር በዋዜማው ምሽት በዛ ኮከብ እንኳን በማይታይበት ጥቁር ሰማይ እንደ ፈትል ክር የቀጠነ ብርሃን ሰማዩን ሁለት ሲከፍለው ደንግጬ በረገኩ ያንን ሰማዩ ላይ ተዘርግቶ የጠፋ የብርሃን ዘንግ እንደገና ያዋለው ብዬ ባንጋጥጥ አልደገመውም በመነጋታው ምድሩ ላይ ጠፍቶ የኖረ ዝናብ ዶፎን ወረደ ከዝናቡ ካበቀለው ቡቃያም ይልቅ ያ የብርሃን ጸዳል አይኔ ላይ ዛሬም አለ ጥምቀት በመጣ ቁጥር ሰማዩ በብርሃን የተሞላ ይመስለኛል የህይወቴን ትንሽ የምስራች እንደ አቅሜ ልዘክር አልጋ እስኪይዝ ለጥምቀት ቀርቼ አላውቅም ነበር ባልም እንደ አውሬ እያስፈራኝ ሲሸሽ ዘርም ሳላፈራ ኖርኩ አልከፋኝም ቤቴን የምትሞላ ያቺ ጨረር የእግዜር እጅ ነበረች የእግዜር ጣት እዚህ ቤት ስንት ዓመቴ ወደ 20 ዓመት ኖርኩ ማስተገናገቶ የመሰለህ ልጄ 9 ዓመት ሙሉ አልጋ ላይ ስውል የምትዳሰሰኝ የእግዜር ጣት እንዳትታጠፍ ብዬ ያቺ ጨረሬን ወሰዳችኋት ጨለማው እየቀረበ ነው የሰው እጅ በሰራት ብርሃን የማይገፈፍ ጨለማ እየመጣ ነው ታውቆኛል ከእንግዲህ ብርሃን የለም ተላመጂው ሲለኝ ነው መቃብሬን እንቅልፍ ሸለብ አደረጋቸው ብርድ ልብሳቸው እንድርቤላቸው ወደ ቤት ያዘገምኩ ከዛ ቀን በኋላ ማማ ማንንም አላናገሩም በሳምንቱ ትላንት ልክ ፀሐይ ስትጠልቅ ማማ እቺን ዓለም በሞት ተሰናበቱ ከለታት ግማሽ ቀን አሌክስ አብርሃም መስከረም 2013 የመጨረሻዎቹ የደርግ ሽልጦች
ሲያቀብጠኝ በጠዋት ቀለል ያለ ሹራብ ለብሼ በመውጣቴ እንደ ጎረምሳ የሚያፏጭ ነፋስ የቀላቀለ ብርድ ለክፉ ራስ ምታት ዳርጎኛል። ብርዱ ሳያቋርጥ በአንዱ ጆሮ የጠርሙሶ ገብቶ በሌላኛው የሚወጣ ሹል ነገር ነበር የሚመስለው። ያገሬ ክረምት በስንት ጣዕሙ በስንት ጣዕሙ። ታዲያ በውስጤ ስፎክር እንደዋልኩት ከስራ እንደወጣው እንኳን ብርድ ጥይት የሚያሳልፍ ጃኬት ለመግዛት ኖርድስትሮም ወደሚባል ትልቅ የልብስ መሸጫ መደብር ሄድኩ። ገና ወርድና ቁመቱን ሲያዩት የሚያደክመው ባለ ሰባት ፎቅ ግዙፍ የገበያ አዳራሽ እንደ ልማዱ ከበላው ዓለም በመጣ የሰው ዘር ተሞልቷል። ኤዥያዊው፣ አሜሪካዊው፣ አፍሪካዊው የሰው ዘር ናሙና ለአንዳች ምርምር የተሰበሰበበት የምርምር ማዕከል ነበር የሚመስለው። ከያገሩ ወደ ዳቦ ቅርጫቱ አሜሪካ የጎረፈ ህዝብ የሸመቱትን ልብስ በቀለማ ቀለም በተዋቡ የወረቀት ከረጢቶች አጭቀውና በክዳቸው አንጠልጥሎ በቄንጥ ከሚውረገረጉት እንደ ክራር ክር ከቀጠኑ ሴቶች ጀምሮ አይናቸው ቤት በኩል እንዳለ ካላዩ በስተቀር ፊትን ኋላቸው የማይለይ የስጋ አበላ የወረደባቸው ወፍራም ሰዎች ወዲያ ወዲህ ይርመሰመሳሉ። ወቅቱ የፈረንጆቹ የገና በዓል ሰሞን ስለሆነ ግርግሩ ለጉድ ነበር። ግራ ቀኝ ሳልል የወንዶች ልብስ ወደሚገኝበት ወደ ሁለተኛው ፎቅ እንደ ዘንዶ በሚሳብ የኤሌክትሪክ ደረጃ ወጣሁና በብዙ መደዳ የወንድ አልባሳት በብረት መስቀያ ወደ ተንጠለጠለበት ያደራሹ ክፍል ሄድኩ። አብዛኛው ቀይ ጃኬትና ሹራብ ነው። የገና ሰሞን አገር ምድሩ በቀይ ልብስና ቁሳቁስ ይሞላል። በሁለት ረጃጅም የልብስ መደዳዎች መሃል ቆሜ ደህና የጥጥ ገበር ያለው ባለ ኮፍያ ጃኬት ስቃኝ ከሌላኛው መደዳ ፈጽሞ ያልጠበቅኩት ድምፅ ጆሮዬ ውስጥ ጥልቅ አለ። ምነው ሸዋ እንዴ? በሰው ሀገር እንዲረኛ አልሆን እንዴ? ነይ ተመለሽ ብያለሁ። እንኳን ዘመነኛ ቅላጼ ያልተጫነው ጥርት ያለ የሀበሻ እናት ድምፅ በሰው ሀገር እንግሊዝኛ የሚያደናቅፈው ወንገር ጋራ አማርኛ ሲሰሙ እንኳ የሚያጓጓ ነገር አለ። ሰፍ አልኩ። በተደረደሩት ልብሶች ክፍተት መካከል እያጨነቆርኩና አንገቴን እየመዘዝኩ ተናጋሪዋን ለማየት መሞክር አልቻልኩም። እንዲሁ ለወጉ ያህል የምፈልገውንም የማልፈልገውም ልብስ እየነካካው እንዳንበሳ አዳኝ ትንፋሽን ውጬ ተናጋሪዋን እናት በአልባሳት ጫካ መሃል መፈለግ ጀመርኩ። እንዲያውም ቀስ እያልኩ ድምፁን ወደ ሰማሁበት መደዳ ዞር ሄድኩ። ምን ያደርጉልሃል ብባል መልስ የለኝም። ደመ ነፍሴ ግን ወደዛ ድምፅ ይገፋኛል። አንዳንዴ ሀበሻ ለሀበሻ እንዲህ እንደ ማግኔት ተሳስቦ ይቀራረብና ልክ እንዳልተያየ ተዘጋግቶ ይተላለፋል። ከእኔ በግምት 20 ሜትር በሚሆን ርቀት ላይ ያየኋቸው አራት ወይም አምስት ዓመት የሚሆናትን አንዲት ቀበተ ሕፃን ተከትለው ዕድሜ ባዘለው እርምጃ ወዲያ ወዲህ የሚሉ እናት ነበሩ። ሮዝ ቀለም ያለውን የልጅቱን ሹራብ በእጃቸው ይዘዋል። አውልቃ ጥላው መሆን አለበት። እዚህ ሀገር ልጆቹ ቤት ውስጥ ታፍነው ስለሚከርሙ በእንደዚች አይነቱ አጋጣሚ የወጡ ቀን እነሱን አለማየት ነው። እንደ ተፈታ አንቦሳ ምድር ይጠባቸዋል። ልጅቱ እየተፍለቀለቀች ወዲያ ወዲህ ትሮጣለች። የተሰቀሉ ልብሶችን እየዘለለች ትነካለች። ቀስ ባለ እርምጃ ተጠጋው። ሴትየዋ ወርቃማ ጥልፍ የተጠለፈበት የአበሻ ቀሚስ ለብሰው ከላይ ኮሌታው ላይ የሚያብረቀርቅ ጎፈር ያለው ደማቅ ሰማያዊ ተከፋች የፈረንጅ ሹራብ ደርበውበታል። በዚያ ላይ ነጭ ሲከር ጫማ ስለተጫሙ የሀበሻ ቀሚሱ ልክ ውጭ አገር እንደሚኖር ሀበሻ በባዕድ የተከበበና የደበዘዘ ሆኗል። ሀበሻ እንኳንስ ሰው ልብሱ ራሱ በሰው አገር መቀላቀልን አይለምድም። ይሄን ታዝቤያለሁ። ውድ መኪና ቢነዳ፣ በተንጣለለ ቤት ውስጥ ቢኖር አለው ነገር ሀበሻ እንደዛ ስፍፍ የሚለው እንደ አገር ቤት የማይደምቅ ቅዝዝ ያለ ስሜት። ሕፃኗ ፊቷን አዙራ እኔ ወዳለሁበት በሩጫ መጣች። ሴትየዋ መንገዱን ሊዘጉባት ቢሞክሩም በተደረደረው ልብስ መሃል ገብታ አለፈቻቸው። ሳቋ ይጨለጨላል። ዕድሜያቸው በፈቀደው ፍጥነት ተከትለዋት ወደ እኔ ሲመጡ ከመተላለፋችን በፊት በቅርብ አየኋቸው። የእሳቸው ትኩረት ግን ልጅቱ ላይ ስለነበር አላዩኝም። የሆነ ነገር በቅጽበት ወደ ኋላ መለሰኝ። ድምፅ አውጥቼ እንዴ አልኩ። በአንድ እይታ ብቻ ነው የለየኋቸው። እንዴት ነው ማለያቸው? በእርጅና በተሸበሸበው ቀይ አንገታቸው ላይ ከላይ እስከታች የደበዘዘ ንቅሳት ተገጥግጧል።
ይሄን ቅሳት ማለት ማንንም እኔ ዘመን ልጅ ማንንም እኔ ባደኩበት ሰፈር ያደገ እንደ ሃሁ ፊደልና እንደ አቡጊዳ ያነበው ያደገ ህያው ገላላ የተነቀሰ የትዝታ ፊደል ነው። ከሃሁም በፊት ያወቀ ነው። እንኳንስ እንዲቀርቦኝ ከዚህ ከ20 ሜትር ርቀት ላይ ሆኖ ፊታቸውን ቢያዞሩ ኖሮ እንደማልስታቸው ምናለሁ። ፊቴ በፈገግታ ተጠለቀለቀ። ደስ አለ። ህፃኗ አንዲት የቃማያዣ ጋሪ ከምትገፋ ሀበሻ ሴት ጋር ተገናኝታ ማሚ ያለች በተቆራረጠ እንግሊዝኛ የባጤ ቁጡን ስታወራ ሰማታለሁ። እናቷን አይታ ነበር የሮጦቹ። ሶስቱም እንደቆሙ በቀጥታ ሄጄ ማማናኑ አልኳቸው። ወይዬ ብሎ በመደናገር ቀና ብሎ አዩኝ። በፈረንጅ ሀገር እንዲስማቸውን ድንገት ስጠራቸው የማርያምን ብቅል ፈጭቻለሁ አንተ ክፉ ብለው ትተውኛ ለመሄዳቸውም እግዚአብሔር ይስጣቸው አላወቁኝም። አንዳንዴ በማንጠብቀው ቦታ ላይ ያላሰብነውን ሰው ስናገኝ ግር የሚለን አይነት መደናገር ይሁን አሊያም እኔ ያን ያህል ተቀይሬ ጠፍቼባቸው እንደሆነ እንጃ ማንና የማን ልጅ እንደሆንኩ ስነግራቸው አላፊ አግዳሚው እየዞረ እስኪያይን ድረስ ራሳቸውን በሁለት እጃቸው ይዘው አሉ። ተንጠራርተው አንገቴን አቅፈው እያገላበጡ ጉንጬን ሲስሙኝ ጎንበስ ብዬ ሳምኳቸው። በጣም አጠሩብኝ። አብራቸው ከነበረችው ሀበሻ ጋር የዘሩዬ ሚስት ናት ብለው አስተዋወቁን። ቀዝቀዝ ያለ ሰላምታ ተለዋወጥን። ዘሩ ጓደኛዬ ነው። አንድ ስቴት ውስጥ እንደምንኖር አላውቅም ነበር እንጂ አብረው አደጎች ነን። እናቱን አሜሪካ ወሰዳቸው ሲባል ከሰማሁ ቆይቻለሁ። ሕፃኗን ሰላም ልላስ ሞክር እንደመሸሽ ብላ ከእናቷ ኋላ ቆመችና ማን ነው ብላ እናቷን ጠየቀች። ብዙ ቆመን ብዙ አወራን። ስልክ ቁጥሬን ጽፌ ሰጥቻቸው ስንለያይ ሁሉ ውይ ማደግ አንድ ፍሬ ልጅ እያሉ ነበር። ከተለየኋቸው በኋላ የሆነ ቦታ ላይ እንደ ተደረመሰ ትልቅ ግድብ ለሶስት አስር ዓመታት ታፍኖ የኖረ የትዝታ ጎርፍ የዘመን ቅጥሩን ጥሶ አጥለቀለቀ። ማሰብ መቆም አልቻልኩም። በተለይ ያችን ቅዳሜ ቀን የመንደራችን የእግር ኳስ ቡድን ግብ ጠባቂ ነበርኩ። ወፍ እንኳ አታመልጠውም የሚባልልኝ በረኛ። ይህን ችሎታዬን የማያደንቅልኝ አልነበርም ከእናቴ በስተቀር። ከማተርፋቸው ኳሶች በላይ ስወድቅ ስነቅሳ የማቆሽሸው ልብሴ እና የተጋጋጠ ክርኔ ነገር ነበር የሚያሳስባት። ልብሴ ንጹሕ ሆኖ የሰፈራችን ቡድን ቢሸነፍ ግድ አይሰጣትም። እኔ ግን መውደቅ መነሳቴ ከተራ የኳስ ፍቅር ያለፈ ነበር። እዚያች ከእንጨት የተሰራች ወልጋዳ እንጨት ግብ ላይ ቆሜ የማደርገው ተጋድሎ የሰፈሬን ክብር ማስጠበቅ ነበር። ሰፈር ውስጥ ደግሞ እናቴም አለች። እዛን ቀን ማለዳ ታዲያ የሚኖረንን ጨዋታ እያሰብኩ ነበር ዳንቴሌን አንጠልጥዬ ቁርስ ልገዛ የሮጥኩት። ቶሎ ቁርስ በልቼ ወደ ሜዳ ለመሮጥ ለወራት የተዘጋጀንበት ከሌላ ሰፈር ልጆች ጋር የሚደረግ ወሳኝ ጨዋታ ነበረን። እንደ ሁል ጊዜው ገና በጠዋቱ የሰፈሩ ሕፃን ሁሉ እትዬናኑ ደሳሳ ማድ ቤት ውስጥ ምጣዱን ከበን ተቀምጠናል። እትዬናኑ እሳት ያልበገረው ቀይ ፊት፣ በተለይም አንገታቸው ካገጫቸው ስር አንስቶ እስከ ደረታቸው በሚደርስ ንቅሳት የተዋበ የሰፈራችን ታዋቂ ሽልጦ ሻጭ ቆንጆ ሴትዮ ናቸው። የማድ ቤቱ ነገር እስካሁን አይኔ ላይ አለ። በቋሚና በአግዳሚ የባህር ዛፍ እንጨት የተሠራ ገና ድሮ ምርጊቱ ረግፎ በምርጊቱ ፈንታ ክፍተቶቹ ጥቀርሻና ሸረሪት ያደረባቸው ዙሪያውን ሁለት የተሸራረፉ የምጣድ አክንባሎች የተንጠለጠለበት ወደ አንድ በኩል ዘመም ያለ አሮጌ ማድ ቤት። እነዚህ ውሪዎች ዳቦ ዳቧቸውን ሲያዩ ይሄ ዘመመ ማድ ቤት ወድቆ እንዳይጨርሳቸው ይባል ነበር። ሟርቶ አልያዘም እንጂ መጠናቸው የአዋቂ መዳፍ የማይሞላ ክብና ትኩስ ሽልጦች ከምጣዱ እስኪወጡ ዳንቴላችንን አዘጋጅተን በጭስ እየተጨናበስን እንጠብቃለን። እንደ ባብ ምላስ መንታ መንታ ሆኖ ከምጣዱ ስር እየተመዘዘ የሚመለሰውን የእሳት ወላፈን እየሞቀን የምጣዱን መከፈት በጉጉት እንጠብቃለን። የእሳቱ ወላፈን ብርቱካናማ ሆኖ ጫፉ ላይ ሰማያዊ ቀለም አለው። አንዳንዴ ጠሽ እያለ የሚፈናጠር የእሳት ፍንጣሪ ቢጠብሰንም መልሰን እዚያ ሆነን የሚነደው የባህር ዛፍ ፍልጥ ሽታ ትርክክ ከሚል ፍሙ ጋር እስካሁንም ትዝ ይለኛል። አንዳንዴ እንጨቱ አይነድም፣ እየተጓፈጠ ጭሱ ያስለናል። እትዬናኑ ታዲያ ያ የተረገመ ሰውዬ እርጥብ እንጨት ሸጦልኝ ቆይም ጣማ ይላሉ። ማንን እንደሆን እንጃ። እሳቱ አልነድ ሲል ሁል ጊዜ እንዲህ ይላሉ።
أكما متأجن متأدم بكماش كبنو هل جزي طوات وچو سلمي برد يماد بيتو موكت يتلي يدستي فترال تيي نانو يزيا هلو ماتي عين بغوغو تيمي تبكو نيمت أدونا كمبالو سي كفتوت يهدر بادو هدا چنن يميال لاوست كوسي سندشي لطوشتا يتشكا منفالوت كوشيناوني مولوال يعني هلا چن مياچن ماد بيت بچاچ عطا ندبلا لقاتا لن نانو يني ترانو يني يني يالن دانتي لاچن زرقتن نراكو تالن اتي ينانو تاديا بتلم مدى يوشت كتا بقا وطلين يلالو نكتو نيان تبقى كنمت عداتشون دالتا سيهم هلو دمونا قالاتشو ازي ساترا يتماك داتشو دمي لكين زبط يال تصور ورينون دي يقربين ينان تسانتيم من نوشوا يلالو شو تاچن غنائكم عندو ليلاون كرمو كمت عدو ليميو توتن تكوش اللي توش لموساد قبنو اتي ينانو تاديا مان كرمون دمتا تنككو سلمياكو باسمي يترو يمن فلقوني هالشلطو بكت تتا كمت عدو ليانو سننا دانتينا چلي ورورو لنال ثراوي درس الدلنيا يتورور اللتن شلطو اندقووز قبت اباكي بران تيلو يكالوال تي ينانو مان مني هالشلطو بيهك اونو دميوست كماوك عچي تنسا عندوس عن كوترو بزايا لكوسدا انقدا من طولن دي وليت ايو كتال بزون جيزي ميت ايه كوز عن ملس او نبري ميونو يدرس هوز عن تكو شلطو انتاقفو بروني كفلنا وده بيتو يروتال عليهم كا قواد دنيا غار كمتانا قواد دنيا وكال درسو بغت ايو زورس كي درسو درس دابو انتاقفو ساتوني يموكنا وريوني يسلق اي طبقال بيه كانو لامتات ايو نبر يتواف لمداج شیزت ایمتو سمانه اصوست آمده برد گمبوتر لای کتمات چن بچن کت تواتج زین نزیعیت ارنطوری نایسگات شک شک تاونه تلیلک سووش مولو کن بیت کرستیان هونه ولوات چون نیانم یلی سالوتی در سال سالیو یلون نبر او ده ویگبانم هلان نامن تافیزو بیت کرستیان میدو دفع کنامال تا چن اصد ساش نگر هونو لون کمک رو مالفه یعنی لجل بونا چنیت ارنطن يبيت سبوچاچنين چنكتن ناگزيو تاگبتو اللي مكافل بغرا نبرن ما تابا دبك كبو يميا داموتو تششمي اللبس ابي بزابت عصفرية طورنات زينا لجوش نبرننا يعني هال تكورو تاچنن ايسبو اندو مودي هالكو زفنسكي تلالف يتقنات النتن تبك نبر كبندرا چنگرگي باللو واننا منگد بكفت چنات مكينالي اندنب سفرو كمي تممو غمني لبس يلبسو تادرن سنسلتون يافواتش اكامي الفو تانك بلاي بي يمال داو كي يطور جمبارو كمي متاو قسلان ياو تادرنا مردو بلاي يطور النتن اسكافي نت قلبتش ادرقو ياسايين يتي ينانو ياند مال دا ماساس سبيعنا ببر عندك المال دا لاي يتي ينانو زياش مادبيتوست بهازن توتو متادون كبلة تكبمتنو يسافر ماتيوش سندي باقارو سلط افا كنك جمرو عصر سانتيمين ببرو شلطو سموني هونوال الون يعني نغير ممررو غبان يلي جامروچن يطورنتن اسكفينت يتردو اندا تطلو تبلن كماستنققيا غار بمتسطن عند بر بزياچ تبر يمسل اسكيالبن بمدافاچن چبابطن بمنزيات عنديت بر دانتيل مولو شلطو مغزات قرتو اراط دابوچ بيچا گستن يتملسن كن نبر ابيت قلتو ابيت براچنن يتكمان يحل يسمان ينبرو مكفات ጦርነት በአንድ ጀምበር 6 ሽልጦ ነጠቀ 6 የብር አራት ብቻ 6 ሽልጦ የቀማን ማን ነው ኢትዮጵያ ትቅደም የሚለው መንግስት ወይስ ተሃድት የምትባል መጣችባችሁ ያሉ የሚያስፈራሩ ፍጥረት ወይስ አብዮታዊ ሰራዊትና ተሃድ ከኛ የቀሙት 6 ሽልጦ 33 ተካፈሉት ያን ሰሞን ከጦርነት ማንም አያተርፈም ሰላም ይሻላል ድርድር ይሻላል የሚል የሬዲዮ ጥሪ ከያቅጣጫው ስንሰማ ወደዚያ ተደራድሮ 6 ሽልጦችንን በመለሱልን ይያልን ድፍን የመንደሩ ህፃናት እንደመኘ ነበር 1983 ግንበት ወር ቅዳሜ ቀን ጧት እንደ ልማዴ የዳቦ መያዣ ዳንቴ ለንጂ እትዬና አኑ ማድቤት ሄዱ
ماد بیتوه کالو تو آب سوزات لطفاً داد رسالت. ای باس ولو آن دسوبی چه میسدویش لطوزات لطرو لام مستلی جمی و کانم بر. تلالک سوی سعی کرو نانو نه میونه تاوقم جامری باتستی یالوی افسوتال. آن دبدم کنی میبل تیاری دمی بالج یه گرکواسی بودن اصلتای. وریون کیتند دست منجا دتو سندن سالا زاری تاهت تورت کفته بنالج منم میدن دهید ازاری چه آتا تسر رزوان خزایر لذت که بکن لیلا گزینی چه آتا لم آلن تاهت شل تو آشنی که کماچیم بوالا من فلگا تورنت اندم متکفت بناوتا بنورد لیگوان سلال چاله ولیم شل تو لتوست بنو به ماله تدم دمن یه بر راراتی نبرو شل تو کت تورنت بوالا یه بر منم من البته برندان تلاشین سعی کرد کمانی هنال تا باقلن. یه بلون مزه سعی کوی کسما یوردو کمدری فلکوی علی ناتچو خودت سکافینچ آچوی تا تکوت تدروچ اتاقچک نباتم بعد بیت برلای کومو. کج آم ماتچو جمرو راست چلون اسکدا فوتیو تدر ملیو ملا سون نتاچو شروع مامل کبال لوا بارا تشفنوال. یه توپیات ارسرایت ات تدروش نبرو. بوگا باچو زریالای زلمو تا چاچو یه تنتله تلون نه بهترام مدو کوتره میکچله چلو یه جیبم بچ یه واقع کودا یه تا کلله گمد نه آفو تافه چلای درسه بالا سگ باسنجای تخت کو اندو تادر متریه سیبی بارو مساریا که تا کلله بالا وزوت یه زنارگار تکش ولی تشکمال لسیول دو تیه تبی بکاتلایت کیت لی متاحنو یال قاس بانلو لیلانیو تا تافی کلاشین کوفت امن جات کش ولی انگتوال ولتوم سوند تا چوزلو کم فراچو در قال. دندو تا در لبس گرکان دلای تترترو جودب زیاله یه دنبن تابت آبال بذ نچ فاشی اصله تتمتما مکسولی است او کال. به مادی بی تو گراو کلی تکم متوطلی جوچ. به نس وقت آج ایموچ آکفت اصله نبر کس به کس شلوک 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 یانو ود بی تا چو فرات تو. دیگه در جوچ بیچه کرده. اینجا میکویانو تا در روچو موچ آچل لای سلو قومو مالفیا یه ماریم منگر آتنینجی ود نال نبرم. کاش رسول بلند تساکن دت کمتن خود تادر رو چاندو به میاسه زندبز ناتی دنبن تادرو ایتو پیاد تادروش نن تورنت خرمه من ملسات چنو فرانکم من میلنم هلکه کمسن هولت کنات چن تنش دبوستون عالی اتی نانو درات آچون یه دکونا، انن یالو چکولو کمک کمچ آچو سید نسو، سانتی یه میاس کمتو بذ باله کدان ترموز، گلی چاوله اورکو کدانو به مکفتو، سانتی موچو یه تکله چلچو ودی ساتو تموت جرو، تیه نانو سانتی موچو لمان ساتن کان سه چنکو یه تا دفو، کمر دویت و تونا و تدرو چون بر لایت کمتو آروگیلو سمت بیایم کوی ناگو ماله عرفندی لو ادرگو. کهیت یه نیکل سالن نه به پلاستیک کوبایی آج ارگویزات ملوسو تو کس هچوشی لط آج سانو لعذرگو دبونم ارگونم کاما ساده رگونا لط تدروچو سطوا چو و تدروچو آندولت گزیگم تو ارگون فوتن دالو جوبه فاشیت تکل لط تدر لماغ دوی تکم مرونه به هر زافیچ دگفلو اینو چون چفنه اینکل فیوسلی مثل نیام جولای آزادن شلط اون کنال گام مساتم لیلانیاو تیه نانوگا موراد جمره شتون عله دکه بتیه ندو اسکب ببون سنکل وحیل کتور نتویلک وحات مفتن اسچر رسول وندلیج بیه میرا وها وهان داله کرده یکرنا وم نفساتین لمادان تبتاتنن اگری تو بکتول لاتل لوم بدی شتوات کنگری من اگرالن دلچو چنای لمایت نوم بنیو آگهیلو، آگهیلو، بلو با کوچت، تب کنه کنه. این دو ودیت نو اگر آچو، ولو تا یکوت، اتی ینن. اینی دو برابران نیین ناتی. سود ول لگانو. تمام توتی شاست دا موسیفست نه گنجوت. نچه سلندی تاگر نی تو آدکن. کدر رسالی نیست که اگم، کنی اوزند سمتو. سیر رگاگا ودیت سویه دالبیانو. آن تادیه او، گود تشکم آچو تو چرا لاتچو؟ اتوبوسیل به هنر درون نبا تو آتی رو علوم مامان نانو اینچه تصدیق فو کوگن نودا کم تو من جایی تو کم یلیل تکار وایل زیکا گنجون لرسوم دفن نال ناته
አሁን ሳናርፍ ለማገስገስ ነበር ሐሳባችን። እኔ እንኳን ትናንት ጀምሮ በገሰገሰ ይሄን ጊዜ ልጆቼን አግኝቼ በሳምኩ ነበር። እሱ ግን ብዙ ደም ፈሶታል። ክንዱን ተመታ። ትቻል ሄድን ብዬ ነው። እንግዲህ ጫካ ጫካውን ከሄድን ገብተን እናድራለን አለ ወደተኛው ጓደኛው እየጠቆመ ሲያወራ ትንፋሹም አረፍተ ነገሩም ቁርጥ ቁርጥ ይላል። ትንሽ አርፎ አመስግነው ለሄዱ ሲነሱ እትዬናኑ ትኩሱን ዳቦ ያጠፉ ያዘሉት ይወታደር ማሲኖዳ ውስጥ እስኪበቃቸው አስያዟቸው። ኮዳቸው ነው መሐሙሉላቸው። ለመንገድ ስንቅ ሆናቸዋል ማብራን ተከተላችሁ አሉ። ወታደሮቹ አመስግነው በደከመ ርምጃ ወጥተው ሄዱ። ለምን እንደሆነ እንጃ ሽልጡ ያስኩበት እንዳንቴል እንዳቀፍኩ ቀስ ይያልኩ ኳላቸው ተከተልኳቸው። ያዘገሙ ኳሶ ደምንጫውትበት ሜዳ የሚወስደውን አቀበት ተያዙት። ኳስ ሜዳውን አልፎ ወደ ከተማ መውጫ በር የሚወስድ አቋራጭ መንገድ አለ። ዋናውን መንገድ ተከትሎ መሄድ ለአደጋ ስለሚያጋልጥ በአቋራጭ ከከተማው ለመውጣት ሳያስቡ አልቀሩም። እኔስ ሰፈሬ ነው፣ እነሱ መንገዱን እንዴት አወቁት እያልኩ አስባለሁ። ትንሽ እንደተከተልኳቸው ቆምኩና ከእይታዬ እስኪሰወሩ ድረስ በአይኔ የሸኘኋቸው። ወደ ቤቴ ሲሄድ ከተማው ጭር ብሏል። መኪናም ሆነ ሰው አይንቀሳቀስም። አልፎ አልፎ መንገዱን አቋርጦ የሚሮጡ ውሾች ወዲያ ወዲህ ይላሉ። ሁሉም ነገር አስፈሪ ሆኗል። ዳንቴልን እንዳቀፍኩ ወደ ቤቴ ሮጥኩ። እቤት ደርሼ እኔን ፍለጋ ልትወጣ መንገድ ለጀመረችው እናቴ ስለ ወታደሮቹ እያወራኋት እያለ ከተማችን በድንገተኛ የከባድ መሳሪያ ፍንዳታ ተንቀረቀበች። እቤት በገባሁበትና ፍንዳታው በተሰማበት ጊዜ መካከል የነበረው ልዩነት 10 ደቂቃ እንኳን አይሞላም ነበር። ከዚያች ደቂቃ ጀምሮ ለተከታታይ 4 ሰዓታት የነፍስ ወከፍ መሳሪያዎች ተንጣጡ። የሞርተር አረሮች እያጓሩ በቤታችን ጣሪያ ላይ እያለፉ ምድርና ሰማይ የተቀላቀሉ እስኪመስል ድረስ አካባቢውን በፍንዳታ ናጡት። በአቅራቢያው የሚያርፉት ፍንዳታዎች የሚያስነሱት የአሸዋና የድንጋይ ፍንጥርጣሪ የቤታችን ጣሪያ ላይ ሲበተን ከነ ነፍሳችን የተቀበረን ያህል ስሜት ነበር የሚሰማን። ያፏጭ በላያችን ላይ የሚያልፈው የሞርተር አረሩ ካሁን አሁን አንዱ ቤታችን ጣሪያ ላይ አረፈ እያልን በፍርሃት እንደተሸማቀቅን፣ ያ ሁሉ ፍንዳታና ተኩስ ድንገት ጸጥ ብሎ ቆመ። እንደ ድንገተኛ አጀማመሩ ጸጥ ያለውም ድንገት ነበር። ከፍንዳታው በላይ ዝምታው ያስፈራ ነበር። ጆሮዬን ስለደቀደቀኝ ደጋግሜ በማዛጋት ጆሮዬ እንዲከፈት ሞከርኩ። በዝምታው ድንገት ደንቁሮ ይሁን አይሁን ለማረጋገጥ ደቂቃዎች ወስዶብኝ ነበር። እናቴ በሽሹክታ ስጠራኝ ነበር አለመደንቆሬን ያረጋገጥኩት። የውጭው ዝምታ የሰው ዘር በሙሉ አልቆ ብቻችንን የቀረን እስኪመስለን ድረስ አስፈሪ ነበር። ወዲያው ግን የተጫጫሁ የሚያወሩና የሚሮጡ ሰዎች የኮቴ ድምፅ፣ ወታደራዊ መገናኛ ሬዲዮ፣ የታንክ ሰንሰለቶች ፍጭት የመንደሩን አየር ሞላው። አልፎ አልፎ ከሩቅ ከሚሰማ ከባድ መሳሪያ ድምፅ በቀር ዝምታ ሆነ። ለምን ያህል ጊዜ በዚያ ሁኔታ ውስጥ እንደቆየን እንጃ። መጀመሪያ ሰዎች በራቸውን ከፍተው ሲወጡ ሲጢጥ የሚል ድምፅ መሰማት ጀመረ። ቀጥሎ በር እየተንኳኳ ተረፋችሁ ሆይ እያሉ ሲጠያየቁ በመስማቴ ዘልዬ ወጥቼ ሁሉንም ጎረቤቶቻችንን እያቀፍኩ የመሳም ምኞት አደረብኝ። የጎረቤቶቻችንን ድምፅ ስንሰማ ቀስ በቀስ ሁላችንም ወጣን። ለመጀመሪያ ጊዜ ተሐህት የምትባለውን ፍጥረት በዓይናችን አየናት። የሰፈራችን ሰዎች ግንባሌ ያጠለቁና ጸጉራቸው የተንጨባረረ ባለቁምጣ ተዋጊዎችን እየጨበጡ ሰላም ይሏቸዋል። እንዲያው ወጉ አይቁርብኝ ብዬ ፊት ለፊቴ ክላሽንኮቭ ታጥቃ ለቆመች ሴት ታጋይ እጅን ዘረጋውላት። ፈገግ ብላ ጨበጠችኝ። ከግር እስከ ራሷ በግርም ታየዋት። ቆይቼ ምን እንደምላት እያሰብኩ እንደተፋጠጥን የሰፈሩ ሰዎች እየተጫጫሁ ወደ ኳስ ሜዳ ሲሮጡ በማየቴ ያችን ሴት ታጋይ ትቻት ሰዎች ወደሚሮጡበት አቅጣጫ አብሬ መሮጥ ጀመርኩ። በኳስ ሜዳችን ላይ በስተደቡብ በኩል ተወላግዶ በተተከለ የእንጨት ጎል ስር፣ ያውም የኔ ግዛት የነበረ በበረኝነት ስወድቅ ስነሳ የኖርኩበት ድንበሬ፣ ልክ በረኛ የሚቆምባት ቦታ ላይ የሁለት ወታደሮች አስከሬን በደም ተጨማልቆ ወድቋል። አንዱ እግሩን አጠፍ አድርጎና በሆዱ ተደፍቶ ከላይ የለበሰው ቅጠልያ ካኪ ወደ ላይ በመሰብሰቡ ጀርባው በከፊል ተራቅቷል። ሌላው በጀርባው ወድቋል። ፊቱ በጣም በማበጡ አይኖቹ አይታዩም። በፋሻ የተጠቀለለው ክንዱ ደረቱ ላይ አርፏል። ከአንገቱ ስር ጀምሮ በቀጭኑ የወረደ ደም ደርቆ እንደ ረዥም ጥቁር ገመድ አፈሩ ላይ ተዘርግቷል።
መሳሪያቸው ትጥቃቸውና የውሃ ኩዳቸውም ጭምር የለም። ጫማዎቻቸውም ወልቀው በሙቀት የተንገረገበ እግራቸው ተራቅቶ ይታያል። በጀርባ ላይ የሚታዘለው ማሲኖዳ ተራግፎ ጎናቸው ወድቋል። እስከ ዛሬ ድረስ ከምንም በላይ የማይረሱኝ ከተራገፈው ማሲኖዳቸው ጎን የወደቁት የትዬናኑ ሁለት ሽልጦች ነበሩ። ያልተነካኩ ሙሉ ሽልጦች፣ የመጨረሻዎቹን የደርግ ሽልጦች እንዲህ ተሰናበት ናቸው። ጣቶቹ ቆንጆ ነኝ ወይስ አይደለሁም የሚል ጥያቄ ድንገት አእምሮዬ ውስጥ ብልጭ አለው። ልክ የዛሬ ዓመት አካባቢ ነበር። እስከ ዛሬም በየቀኑ በየሰዓቱ ጥያቄው በውስጥ ያቃጭላል። አንዳንዴ እንዲያውም የሆነ ሰው ጠርቼ ለመሆኑ ቆንጆ ነኝ ወይስ አይደለሁም ብዬ መጠየቅ ያምረኛል። የራሴን ፊት ማየት ናፍቄያለሁ። የራሴን ፈገግታ፣ የራሴን ጥርሶች፣ የራሴን ከናፍርት፣ የራሴን አይኖችና አፍንጫ፣ ብቻ መልኬን ማየት ክፉኛ ፈልጌያለሁ፣ በጣም ፈልጌያለሁ። አንዳንዴ ፊቴን ሳስበው የተጨማደደ ቆዳ፣ ብነካው ለእጄ እንደ ቆረቆንዳ የሚሻክር ከንፈርና ግራ ጉንጬ ላይ የሚያዳልጥ ስፋቱ ስሙን የሚያህል ጠባሳ የሚኖረው ይመስለኛል። ግን በቀኝ እጄ ጣቶች ፊቴን ስዳስሰው የሚያጋጥመኝ ሌላ ነው። እንደ ተባዘተ ጥጥ የሚለሰልስ ቆዳ፣ የቆዳዬ ልስላሴ ለራሴ ይደንቀኛል። የፊቴ ቆዳ የኔ አይመስለኝም። እጄ የሌላ ሰው ፊት ላይ ያረፈ ነው የሚመስለኝ። ታዲያ ከራሴ ቆዳ ጋር በፍቅር የወደኩ ይመስለኛል። ደጋግሜ የቀኝ እጄን መዳፍ ጉንጬ ላይ በቀስታ አንሸራትተዋለሁ። ጣፋጭ ደስታ እንደ ማር በውስጤ ሲፈስ ይሰማኛል። ጣቶቼ ምላስ ሆነው የቆዳዬን ወለላ የቀመሱ አይነት። የአይኔን ሽፋሽፍት፣ የቅንድቤን ለስላሳ ጸጉር በጣቶቼ ስዳስሳቸው የሚሰማኝ ሐሴት ወደር የለውም። መልኬን እንደ ብሬል ጽሑፍ በጣቴ ነበር ማነበው። ከራሴ ጋር ፍቅር የጀመረኝ ልክ የዛሬ ዓመት አካባቢ ነበር። ምንም ይሁን ምን መኖር ጥሩ ነው። መኖር ምን አባቱ ብለን በገዛ ፈቃዳችን ነፍሳችንን ከስጋችን ለመለየት ፈራ ተባ ስንል ሕይወት የተስፋ ቅንጥብ ጣቢያዋን በኑሮ ጎዳናችን ላይ እየጣለች እንደ ለማዳ ውሻ ታስከትለናለች። እንጅማ ገና መቼና መቼ የሰው ልጅ ራሱን አጥፍቶ ይችን ዓለም ዳዋ በወረሳት ነበር። መኖር ትልቅ ሱስ ነው። ይኸው ወፈ ሰማይ የኑሮ ሱሰኛ የዕድሜ ሲጋራውን ለኩሶ የመኖር ሱሱን ሊያሳርፍ ባፍና ባፍንጫው ተስፋን ይምጋታል። አዲስ ዛሬን ወደ ውስጡ እየሳበ የተቃጠለ ትላንቱን ወደ ውጪ ተነፍሰዋል። ለዚያ ይሆን እንዴ አየሩ ነበር ነበር የሚሸተው? የሚበዛው ሰው ልክ እንደ ሲጋራ ርጋፊውን የታሪክ ወጨቱ ላይ እየተረኮሰ የነገ ጀንበሩን በጉጉት ሲጠብቅ እጁ ላይ ዕድሜ ተቃጥላ ትከስማለች። ቢሆንም መኖር ያሳሳል። እግዜር መቼም ከአንድ ዓመት በፊት ግደለኝ እያልኩ ደጋግሜ የጸለይኩትን ጸሎት ሰምቶ አሁን ከተፍ ቢልና ልጄ በይተነሽ እንሂድ ቢለኝ ቀልድ አታውቅም እንዴ የምለው ይመስለኛል። መኖር ያሳሳኝ ከጀመረ አንድ ዓመት አካባቢ ሆነኝ። ከሰኞ እስከ አርብ ድረስ መንደሩ ላይ ከባድ ዝምታ ይረብበታል። ሕፃናት ትምህርት ቤት፣ አዋቂዎችም ወደ የሥራቸው ይሄዳሉ። ሥራ የሌላቸው ጠራራውን ሽሽት በየቤታቸው ስለሚከተቱ የሰው ድምፅ አይሰማም። ከቅርብ ርቀት ሰፈራችን ካለው ትዝታ ሙዚቃ ቤት የሚባል የተከፈተ ነው፣ ሱዳንኛ ዘፈን ይሰማኛል። ሱዳንኛ ዘፈን ስሰማ አገሩ በረሃ የሆነ ነው የሚመስለኝ። ሁሉም ሰው ትቶኝ ወደ ሆነ ሀገር የተሰደደና ብቻዬን የቀረሁ እየመሰለኝ ይፈራለሁ። አለ አይደል ሁሉም ሰው እኔ ሳልሰማ በምልክትና በጥቅሻ ተጠራርቶ ወደ ሱዳን የተሰደደ። ሳትሰማን እንሂድ፣ እሷን ማን ይጎትታል እየተባባለ እግሬ አውጭኝ አለ የሚያወጣ እግር ያላቸው። ታዲያ እንዲህ ሰፈሩ ጭር ሲል ሁሉም ሰው ትቶኝ ወደ ሆነ ሀገር የሄደ እየመሰለኝ መፍራት ከጀመርኩ አንድ ዓመት አካባቢ ሆነኝ። የሰፈሩን ሰው ሁሉ በስም እየጠራሁ አላችሁ ወይ ማለት ያምረኛል። እስቲ ካላችሁ ጣታችሁን አሳዩኝ። በፊት ይህን ዝምታ አልወደውም ነበር፣ ስልችት ነበር የሚለኝ።
አሁን ግን ዝምታው እንደ ነፍስ ሙዚቃ ከሩቅ እንደሚሰማ ህብረ ዝማሬ ሆኖ ውስጤን በደስታ ያፍነከንከዋል። ተፍነክንኬ ሳላበቃ ደግሞ ውስጤን በድንጋጤ ትርክክም ያደርግ ስጋት ይፈጠራል። ደስታውም ሆነ ድንጋጤው የሚነዝር ነገር አለው። ሰዎች ሲያወሩ ከእግር ጥፍሬ እስከ ራስ ጸጉሬ ነዘረኝ እንደሚሉት የደስታሽም ሆነ የድንጋጤሽ መነሻ ምንድነው ብባል መልስ የለኝም። ከመሬት ተነስቼ መደሰትና ከመሬት ተነስቼ መደንገጥ ከጀመርኩ አንድ አመት አካባቢ ሆነኝ። አጽናፍ ነው ስሜ። አጽናፍ ብሎ ስም ያወጣልኝ ማን እንደሆነ እግዚአብሔር ይወቅ። ምናልባት እናቴ አባቴ ወይም አንዱ መንገደኛ ይሆናል። ዞሮ ዞሮ ስሜን ያወጣው ሰው በከንቱ ደከመ። ማንም በዚህ ስም ጠርቶኛ ያውቅም። በስሜ መጠራት ይናፍቀኛል። አጽናፍ ደህና አደርሽ? አጽናፍ ሰላም ነው? አጽናፍዬ እንዲህ ብባል ብዬ ለራስ ያስባለሁ። አንዳንዴ ስሜን ሳስበው አሁን እኔ ምን ያጽናፍ ይመስላል እላለሁ። አጽናፍ ማለት ራሱ ምን መምሰል ነበረበት? ግን ለመጀመሪያ ጊዜ ስም ያጽናፍ መሆኑን ያወቁት መቼ ነው? ማንም ሰው ስሙ የራሱ ስም መሆኑን ለመጀመሪያ ጊዜ የሚያውቀው መቼ ነው? ስም ያወጣልንን ሰው ልናውቅ እንችላለን፣ ግን በስማችን ስንጠራ አቤት ማለት መቼ እንደጀመርን አናስታውስም። ሰዎች እኮ ምስኪኖች ነን። ስናሳዝን ለሁሉም ሰዎች ማዘን ከጀመርኩ አንድ አመት አካባቢ ሆነኝ፣ ለማይታዘንላቸውም ጭምር 21 አመቴ ነው። ታዲያ ላለፉት 11 አመታት ከቤት ወጥቼ አላውቅም። ስወለድ ጀምሮ ሁለቱም እግሮቼ መንቀሳቀስ አይችሉም። ከወገቤ በታች ሙሉ በሙሉ ሰውነቴን ማንቀሳቀስ ስለማልችል የግድ የሰው ድጋፍ ያስፈልገኛል። የግራ እጄም ሙሉ በሙሉ አይታዘዝልኝም። አንዳንዴ እንደ ቀኝ እጄ ጠንካራ ባይሆንም ደህና መንቀሳቀስ፣ ጣቶቼን ማጠፍና መዘርጋት ሁሉ እችላለሁ። ብዙም ሳይቆይ ግን ሙሉ ለሙሉ የማይንቀሳቀስ በድን ይሆናል። ይሄ ነገር ታዲያ ከግራ እጄ አልፎ እስከ እግሮቼ የሚዘልቅ የመዳን ተስፋ ይጭርብኛል። ጥሩ ሐኪም ቢያገኘኝ እኮ ምናልባት ከባድ ላይሆን ይችላል እላለሁ ለራሴ። ለሰው ግን ተናግሬው አላውቅም። እዚህ ጎረቤት የአስር ብር መድኃኒት መግዣ አተው በየቀበሌው የነጻ ሕክምና ወረቀት ሊያጽፉ የሚንከራተቱ ምስኪኖች ታሪክን እየሰማሁ እንዴት ነው 21 ዓመት አሳስሮ ቁጭ ላደረገኝ ችግር ሐኪም ፈልጉ ምለው? ተስቶኝ ብናገር እንኳን የሞተውን ቅድመ አያቴን ከሞት አስነሱልኝ ያልኳቸው ያህል የሚገረሙ ይመስለኛል። ማንቀሳቀስ የምችለው ቀኝ እጄን ብቻ ነው። ቀኝ እጄ ሁሉም ነገሬ ነው። አንዳንዴ በቀኝ እጄ ብቻ የምሰራውን ነገር ሳስብ ራሴን የተለየው ፍጥረት አድርጌ እመለከተዋለሁ። ልክ በቀኝ እጄ ብቻ ዓለምን መገልበጥ የምችል ኃያል ሰው የሆንኩ እስኪመስለኝ። ታዲያ እንደፈለግኩ መንቀሳቀስ ባልችልም፣ ለዓመታት ከቤቴ ባልወጣም፣ ጥልቅ ብቸኝነቴ ውስጥ ማንም በቁም ነገር የማያየው ጥበቃና ፍቅር አለ። ሕይወቴ በጥበቃ የተሞላ ነው። ሁልጊዜ ጠዋት በናፍቆት ከምጠብቃቸው ነገሮች አንዷ ሀብል ነበረች። ሀብል የኔ ቆንጆ ጊዜ ጠዋት ወደ 3 ሰዓት አካባቢ ሰበር ሰካ እያለች እቤታችን የምትመጣ የጎረቤት ድመት ናት። ባልቴቷን ልክ እንደሌሉ ታልፋቸውና በቀጥታ ወደ እኔ ትመጣለች። አንገቷን ልክ እንደ ሀብል የሚከብ ጥቁር መስመር ስላላት ነበር ሀብል ያልኳት። ትመጣና ዘላ ጉልበቴ ላይ ትወጣለች። ተመቻችታ ትተኛና እንደ ሰው ማንኮራፋት ትጀምራለች። ለስላሳ ጸጉሯን በጣቶቼ ሳሻሻት ደስ ይላታል። እንቅልፏን ስትጨርስ ጅራቷ ፊቴን እስኪነካ ወደ ላይ አቁማ ትንጠራራና ዘላ ወርዳ ትሄዳለች። እስከሚቀጥለው ቀን ጠዋት አትመጣም። በየቀኑ ለዓመታት ጠዋት ጠዋት ትመጣ ነበር። ቅዳሜ ቅዳሜ ብቻ አትመጣም። ሰፈራችን ባለው ሆቴል ውስጥ ቅዳሜ ዕለት በግ ስለሚታረድ እዚያ ግንብ ላይ ተቀምጣ እንደምትውል ሰምቻለሁ። ታዲያ የልብ ጓደኛዬ ነው የምትመስለኝ። የልብ ጓደኛ በዚህ ሁሉ ዓመት አንድ ቀን እንኳን እኛ ቤት ቁራሽ ተሰጥቷት አያውቅም። የእውነት ፍቅር ካልሆነ ምን አገኝ ብላ ትመጣለች። ከአምስት ወር በፊት አንድ የተረገሙ ሰውዬ የዶሮ ጫጩቴን ልትነጥቅ ስትል ደረስኩባት ብለው በድንጋይ መጥተው ገደሏት። ልጆቻቸው አሜሪካ የሚኖሩ ትልቅ ግቢ ቤት ያላቸው ሰውዬ ናቸው። ምን ነካቸው ነው ያልኩት።
كزيا بفيت سلجو تشاتشو لازم داز ماد الكولا تشو يتأبباتشو اللبس عمتتو اما هوي للجتوا كهونا تموكرو كونجو لبسنو لجو تشو تأبواتشو نو يالو عندو لتكيزي لبس عمتتو اللينيال حابلن اندقر دلوات كسماه بوهالاقن يامتو اللينيال لبس اللبس مبيا مزكو ما نينيال ياو لراسي نونجي من يتايلة تدفتشي بزوك أنا لكسكو يسافرو صوب مولو تغلق غلن ليبان ببرتش على ليبان دمي تأيف سو أهوني بترنات جاجوت سلاب باررش دمت ليبنت إياك كاننو ميعوروت بمن أفاتشو نو لجاجو بتر دورو كنن نفسو سر قمشت ليبايدا لندي سافرو هلو نو ميعورو منم ماكم باينو رنجم غربيتو أستالي يابل نگر اندي هونو كرره بزش مدر لاي كأنديت مسكين عبراد دغ غربي تاچنو جي يلبين ما وراو غادن يل لنجم نورون يم ما يوكم بيت سبيل لنجم يمن وراو كأنديت دمياتشو كغفا منوكسي غارنو ياسا دغو نيم ساچو ناچو توات الناماتا مزادا جابيت يميوس دون بسا منتان دي غلين ميات بونينا لبسندك اير ميردون يچو سيت ناچو سو لالون لدولج انديت نو يهن هلو آغامي كفلو እያልኩ ሁልጊዜ ማስባለሁ እዚያ ሰማይ ቤት መላእክቱ ሁሉ አረፍ ሲሉ ስለዚህ ሴትዮ በጎ ስራ በብዛት ሚጫወቱና እንያን ሀብልን የገደሉ ክፉ ሰውዬ እንዴት ሲኦል እንደሚወረውሯቸው የሚመካከሩ ይመስለኛል ታዲያ እንደናት ያሳድጉኝም የባልቴቷ መነኩሲት ፊት ያስፈራኛል የፊታቸው ቆዳ ክፉኛ መሸብሸብ በእድሜ መጣ ቢሆንም በተለይም ከአይኖቻቸው ግራና ቀኝ የተቆማተረው ቆዳቸው እሳት ያሸተተው ስስ ላስቲክ እንጂ የሰው ቆዳ አይመስልም ከአይናቸው በታች ያለው ቆዳም ኩፍ ብሎና ተንጠልጥሎ ስመለከት በእኔ ምክንያት ከድሮ ጀምሮ ወደ ውስጥ ያለቀሱ እንባቸውን የቋጠሩበት የእንባ ከረጢት ይመስለኛል ነፍስ ካወኩበት ጊዜ ጀምሮ ቆብ የሚደፉበትን ራሳቸውን ሁልጊዜ ሙልጭ አድርገው ስለሚላጩት ጻጉር የሚባል ነገር ኖራቸው ያውቅም እርጅናቸውን የሚለካው ከአመት አመት እየጎበጠ በሚሄድ ጀርባቸውና ፊታቸው ላይ በሚጨመሩ የእድሜ መስመሮች እንጂ በሽበታቸው አልነበረም አይኖቻቸው ቅዝዝ ያሉና ጉርጓዷቸው ውስጥ የተደበቁ ስለሆኑ የአስከሬን አይኖች እንጂ ቆሞ የሚራመድ የህያው ሰው አይን አይመስሉም እነዚህን አይኖች እድሜን በሙሉ ባያቸውም እስካሁንም ድንገት ሲያርፉብኝ ያስደነግጡኛል ባልቴቷን መነኩሲት መልመድ አልቻልኩም ሰርክ አዲስ ድንጋጤ የሚያጭር አንዳች አስፈሪ ነገር አላቸው ለክፋቱ ደግሞ ሁልጊዜ የሚቀመጡት ከፊት ለፊቴ ነው አልፎ አልፎ የቤት ስራ ሊሰሩ ወዲያ ወዲህ ካላሉ በስተቀር እንደኔው መንቀሳቀስ የማይችሉ እስከሚመስለኝ ከበቆዳ የተሰራ አጎዛ ጣል በተደረገበት የጭቃ መደብ ላይ ፊት ለፊቴ ተቀምጠው ለረጅም ሰዓታት መቁጠሪያቸውን ሲያቅጨለጭሉ ነው የሚውሉት መቼም በዚህ ዘመን አዲስ አበባ ውስጥ ያውም መሃል ከተማ ላይ የጭቃ መደብ ያለበት ቤት አለ ቢባል ማን ያምናል ይኸው እኔ በመኖርበት ቤት ያውም አይን የሚያጥበረብሩ ሰማይ ጠቀስ ፎቆች በአንድ ክረምት እንደሙጃ በሚበቅሉባት ካዛንችስ እዚህ በሩ ላይ እዚህ ቤት መደብ አለ የሚል ወረቀት ቢለጠፍ እነዚህ ትልልቅ የካዛንችስ ሆቴሎች ውስጥ የሚያርፉ ቱሪስቶች እየከፈሉ ሳይጎበኙት አይቀሩም አዳምና ሔዋን ከገነት እንደተባረሩ በቀጥታ መተው ኩርምት ብለው የተኙት እዚች መደብ ላይ ነው ቢባል እኔ ራሱ አምናለሁ ባልቴቷ መደቡ ላይ የሚያነጥፉትን አጎዛና ድሪቶ ፀሐይ ላይ ሊያሰጡ ወደ ውጪ ሲያወጡት እርቃኑን የቀረውን መደብ ያየው ገረማለሁ መደቡ ቢቆፈር 2.5 ምናምን ሚሊዮን አመት እድሜ ያስቆጠረ የአንዲት አካል ጉዳተኛ ሴት አጽም የሚገኝና ምሁራን የጥንት ሰዎች ቆመው መራመድ አይችሉም ነበር የሚል ሳይንሳዊ ትንታኔ የሚሰጡ ይመስለኛል መደቡ ስር እኔ የተቀበርኩና ከራሴ መቃብር አጠገብ ቆሜ የምጎበኝ አይነት ቢቆፈር እኔ እዚሁን በር ላይ ሳይሆን እዚያ ስር ምገኝ እንጃ መደቡ ይጨንቀኛል ባልቴቷም ይጨንቁኛል የሚቅጨለጨለው የባልቴቷ መቁጠሪያ ድምጽ ምጻትን በግድ የሚጠራ ጫጫታ ነው የሚመስለው ቃ ቃ ቃ ቀጭ ቀጭ እንዴት ይሰለቻል ሙሉ ቀን እንዲሁ ሲንቀጫቀጭ ነው የሚውለው
አንዳንዴ እንዲያውም በረጅም ጸሎታቸው እግዚአብሔር እኔን እንዲወስድላቸውና ነፃ እንዲያወጣቸው ሚለምኑ እየመሰለኝ እባክህ የዚችን ምስኪን ሴትዮ ጸሎት ስማና ወደዛ ገላግለኝ እያልኩ በጸሎት ላግዛቸው ሞክራለሁ። እስካሁን ግን አልወሰደኝም። አሁን ግን በተለይም በዚች አንድ አመት እንኳንም የተወኝላለሁ። እዚህ ጎረቤት ከሚከፈት ሬዲዮ አንድ ቅዳሜ ከሰዓት በኋላ ደስ በሚል ሸካራ ድምጽ ሲነበብ የሰማሁት ግጥም ከመኖር ብዙ አለ ካለመኖር ምንም መብሏል እኮ። ይችን መስመር በዚህ አመት ስንት ሺ ጊዜ እንደደጋገምኳት እንጃ። ከመኖር ብዙ አለ ካለመኖር ምንም። እንግዲህ የህይወት ዑደት ለኔ አንድ አይነት ነበር። ጧት ወፍ ሳይንጫጫ ጨለማው ገና ሳይገፍ በባልቴቷ ድጋፍ ከአልጋዬ ተነስቼ መጸዳጃ ቤት መሄድና ተመልሼ ተሽከርካሪ ወንበሬ ላይ መቀመጥ፣ ማታ ውጪው በደንብ ሲጨልም በባልቴቷ ድጋፍ መጸዳጃ ቤት መሄድና ወደ አልጋዬ መመለስ፣ ይኸው ነው። በጧትና በማታ መካከል ባለው ረጅም ቀን የሚነበብ ነገር ከሌለኝ በስተቀር ምንም አልሰራም። ተሽከርካሪ ወንበሬ ላይ ተቀምጬ ከባልቴቷ ጋር መፋጠጥ። ተሽከርካሪ ወንበሩ ከእድሜ ብዛት የተነሳ ጎማው ተንፍሶ ስለማይንቀሳቀስ መደበኛ ወንበር ሆኗል። አንድ ሀብታም ናቸው ገና በሕፃንነት የሰጡኝ። እንደኔው የአካል ጉዳተኛ የሆነች ልጃቸው ለሕክምና ወደ ውጭ አገር ስትላክ ወንበሯን በወዛደር አሸክመው ሊያስጥሉት ሲወስዱት ነበር። እቤታቸው ተቀጥራ ልብስ በመታጠብ ጎረቤታችን አስተዋሽነት የመጸወቱኝ። ስንትና ስንት አመቱ። አንዳንዴ ታዲያ ስለማላውቃት ልጃቸው ሕክምናው ተሳክቶላት መራመድ ችላ ይሆን እያልኩ አስባለሁ። ማን ያውቃል? ከመራመድ አልፋ ማታ ማታ የዘፈንና የጩኸት ድምጻቸው ከሩቅ ወደሚሰማኝ ጭፈራ ቤቶች ከአንዱ ከጓደኞቿ ጋር እየሄደች ትጨፍር እንደሆነ ማን ያውቃል? እሁድ እሁድ በዋናው መንገድ ላይ ኃይሎ ጋ እያሉ ሲያልፉ ከምሰማቸው ሰርጎች አንዱ የእሷ ቢሆን ያድርግላት። በማይገባኝ ምክንያት ባልቴቷ መነኩሴ ሰው እንዲያየኝ አይፈልጉም። ለዛም ነው እንደ ዶሮ በጠዋት ነቅተው የሚያነቁኝ። ወደ መጸዳጃ ቤት ሲወስዱኝ ልክ ወንጀል እንደ ሠራ ሰው ዙሪያውን ይገላመጣሉ። ባልቴቷ ሲበዛ ዝምተኛ ስለሆኑ ጎረቤት ይፈራቸዋል። ለዚያም ነው ከሰላምታ ባለፈ ወደ ቤታችን ማንም ሊጠይቀን ዝርም አይለው። በዚህ ሁሉ ዓመት ውስጥ ሁለት ሰዎች ብቻ ናቸው ወደዚህ ቤት ጎራ የሚሉት። አንዱ አልፎ አልፎ አርባር በብቅ የሚሉት ባለሱቁ ሰውዬ ናቸው፣ ጋሻ ምዛ። የሆነች ነገር ቆጣጥረው ይመጡና ብዙ ጊዜ ምግብ፣ ሳሙና፣ ለእኔ የጸጉር ቅባት፣ እማ ሆይ እንዴት ዋላችሁ፣ አንቺ ቆንጆ አደግሽ አይደለም እንዴ፣ ቆንጆ እንደናቷ ብለው በሯ ስር ካለች ወንበር ላይ አረፍ ይሉና ጠይቀውን ይሄዳሉ። ባልቴቷም ትንሽ ፈታ ብለው የሚያወሩት ከጋሻ ምዛ ጋር ነው። ጋሻ ምዛ በዝርዝር ባይናገሩትም እናቴን ያውቋታል። ምን ነው ብቻቸውን አግኝቻቸው ስለ እናቴ በደንብ በነገሩኝ ላለሁ። ሌላዋ ቤታችን የምትመጣው ብርሃን ናት። ስምን መልአክ ያወጣዋል። አብሮ አደጎች ነን። የዛሬን አያድርገውና ትምህርት ቤትም የተመዘገብነው አብረን ነበር። በሕይወቴ አሉኝ የምላቸው ውብ ትዝታዎች ሁሉ እነዚያ ጊዜያት ነበሩ። እስከ ስድስተኛ ክፍል አብረን ተምረናል። ብርሃን ተሽከርካሪ ወንበሬን በልጅ ክንዶቿ እየገፋች እዛው ሰፈር ባለ አንደኛ ደረጃ ትምህርት ቤት ትወስድና ትመልሰኝ ነበር። ተሽከርካሪ ወንበሬ ተአምር እየሆነባቸው ብዙ ልጆች በወረት ለትንሽ ቀን ይገፉልኝና ሰልችቷቸው ይተውታል። ብርሃን ግን እስከ መጨረሻው አብራኝ ነበረች። ያው መጨረሻው ስድስተኛ ክፍል ሆነ እንጂ። ወደ ሰባተኛ ክፍል ስንዘዋወር ትምህርት ቤት መቀየር ነበረብን። በጭራሽ ይሆናል ብዬ ያላሰብኩት ነገር ነበር። የመጨረሻው ቅርብ ትምህርት ቤት የተባለው በታክሲ አንድ ፌርማታ የሚያስኬድ ነው። መቀጠል አልቻልኩም። በቃ ከመደበኛ ትምህርትና ትምህርት ቤት ጋር እዛው ላይ ተሰነባበትኩ። ብርሃን ደብተሮቿን አቅፋ እያለቀሰች ቻው ስትለኝ ትዝ ይለኛል። ቅፍፍ የሚል ሰኞ ጠዋት፣ ሰኞ የሚባል ቀን የሽንፈቴ ደወል የተደወለበት ቀን የሚመስለኝ ከዚያ በኋላ ነው። ሁልጊዜም ይህን ነገር ሳስብ
እዚ ልብ ላይ የሚንፈራፈር ብስጭትና ቁጣ አለ። ከዚያሽ ቅጽበት ጀምሮ ከቤት ወጥቼ አላውቅም። አለመውጣቴ አሳስቦት የጠየቀም የለም። ለመጀመሪያ ጊዜ ስለሞት ያሰብኩት የዚያን ቀን ነበር። እግዚአብሔርን እንዲህ አልኩት፣ እስከ 6 ተመር ያለው ሌላ ሁሉ ይቅር ለሞት አይበቃም? ትምርት ቤት መሄድ ላቁም እንጂ ብርሃን በየቀኑ ብቅ ያለች ታጫውተይ ነበር። ታዲያ ባልቴቷ ፊታችን ስለሚቀመጡ ወሪያችን ቁጥብና በጥንቃቄ ተሞላ ነው የሚሆነው። ቅዳሜ ግን በናፍቆት የምጠብቀው የነጻነት ቀን ነው። ብርሃን ቅዳሜ ከኔ ጋር ነው የምትውለው። በጓሮ በኩል ፀሐይ ላይ ታወጣኝና በዋናው በር በኩል ባልቴቷ ስለሚከለክሉ ጸጉሬን አጥባ አበጥራ ትጎነጉነኛለች። ለነገሩ ቅዳሜን በጉጉት የምጠብቀው ጸጉሬን ለመጎንጎን አይደለም። ከባልቴቷ ፊት ዞር ብለን በነጻነት የባጥ የቆጡን የምናወራበት ቀን ስለሆነ ነው። ከሰፈሩ እስከ ከተማው ያየች የሰማችውን ታወራኛለች። የሰፈሩን ሰው ከላይ እስከ ታች ታማልኛለች፣ ታስቀኛለች። ከምንም በላይ ደግሞ ተውሳም ይሁን ተከራይታ መጽሐፍ ታመጣልኝ ነበር። መጀመሪያ አካባቢ ብዙም የማንበብ ፍላጎት አልነበረኝም ነበር። እየቆየሁ ግን የምታመጣልኝ መጽሐፍት ጓደኞቼ ሆኑ። ከመኖር በላይ ይችን ዓለም ያየኋት በእነዚህ ጥቂት መጽሐፍት በኩል በገባች ጭላንጭል ነበር። በእነዚያ መጽሐፍት ባልቴቷ ይች ልጅ አበደች እንዴ ብለው በግርምት እስኪያዩኝ ብቻዬን በሳቅ ፍርስ ብያለሁ። ልቤ በሐዘን እንስፍስፍ ብሎ በእንባ ታጥቤያለሁ። እንዲህም አይሆንም ብዬ ብቻዬን አውርቻለሁ። ብርሃን ከዚች ዓለም ጋር መገናኛ ብቸኛ ቀጭን ክሬ ነበረች። በዚህ ድቅድቅ ብቸኝነትና መገለል ባጨለመው ሕይወት ውስጥ አብሮ አደጌ ብርሃን እንደ ስሟ ብቸኛ መሪ ኮከቤ ነበረች። አብዛኛውን ታሪኬን የሰማሁት ከእርሷ ነው። በተለይም ስለ እናትና አባቴ። መቼስ ሰው ሆኖ እናትና አባት የሌለ የለም። እኔም እናትና አባት ነበሩኝ አሉ። ሁለቱንም አላውቃቸውም። የእግዜር ፎቶ እንኳን የላቸውም። ብርሃን ዳርዳሩን ብትሄድና ደፍራ ባትናገረውም ያው ከአጠቃላይ ታሪኩ የገባኝ እናቴ እዚሁ ካዛንችስ አካባቢ በሴተኛ አዳሪነት የምትሰራ ቆንጆ ሴት እንደነበረች ነው። ከአንድ ሰው ጋር ወዳጅ ሆነው እኔ ተረገዝኩ። እርጉዝ እናቴን አምጥቶ እዚች መነኩሴ ቤት አስቀመጣት። ሰውየው እናቴን ተከራይቶ ያስቀምጣት አለያም ከመነኩሴዋ ጋር ዝምድና ወይም ትውውቅ ይኑራቸው እንጃ ሴትዮዋ እንደሆኑ ስለዚህ ጉዳይ አንዲትም ቃል አይተነፍሱ። ይህ ነገራቸው በጣም ያበሳጨኛል። ቢነግሩኝ ምን ይሆናሉ? ስለ እኔ ታሪክ ቢነግሩኝ እግዚአብሔር ይቆጣል? ለምን ይቆጣል? እሱ ራሱ ከዘፍጥረት ጀምሮ የነገረን ሰዎች አፈጣጠራችንን ማወቅ ቢጠቅመን አይደል? የሆነ ሆኖ እዚህ ቤት ተወለድኩ። ምናልባት እዚያ መደብ ላይ ይሆናል እኮ የተወለድኩት። የታሪኩ መደምደሚያ 6 ወር እንኳን ሳይሞላኝ አባትና እናቴ ለመነኩሴዋ ጥለውኝ ጠፉ። ከዚያን ጊዜ ጀምሮ አየኋቸው ያለ የለም። ይቺው ሴት ካለ እዳቸው አሳደጉኝ። አንዳንዴ እንደ ሰው ከአባትና ከእናት የተወለድኩ ሳይሆን ከነ ተሽከርካሪ ወንበሬ ከሰማይ ሰማያት ድንገት ዱብ ያልኩ ይመስለኛል። እስከ ቅርብ ጊዜ ድረስ ተስፋ ነበረኝ። እናቴ ወይም አባቴ ወይም ሁለቱም ድንገት መጥተው እግሬ ስር ወድቀው ይቅር በይን፣ ጥለንሽ የጠፋነው እኮ ጠልተንሽ አይደለም እንደሚሉኝ ተስፋ ነበረኝ። ወደ ሆነ ሰፊ ቤት ወስደውኝ በጠፉባቸው ዓመታት ውስጥ ከተወለዱ እህትና ወንድሞቼ ጋር አብረን መኖር እንደምንጀምር በቁሜ ቃዥ ነበር። ተሽከርካሪ ወንበሬን እኔ ልግፋላት እኔ እየተባባሉ የሚጣሉ ብዙ እህትና ወንድሞች፣ እንዲያውም በህልሜ እናቴን አይቻታለሁ። ታዲያ መልኳን አላየሁትም፣ እጇን ብቻ ነው ያየሁት። ቀይ ጥፍር ቀለም የተቀቡ ረጃጅም ጠይም ጣቶች፣ በበር በኩል ብቅ ብሎ የተመለሰ መዳፏን፣ እጇን ተከትሎ የሸተተኝ የተቀባችው ሽቶ ነበር። ህልም አሽትቻለሁ አይባልም እንጂ እኔ ህልም አሽትቻለሁ። አዎ እናቴን በህልሜ አሽትቻታለሁ። እሱም የእናቴ ሽቶ ነበር። እናትነት ምን ምን ይሸታል ቢሉኝ ያንን ሽቶ እላለሁ። እስካሁን የሽቶው ጠረን አፍንጫዬ ላይ አለ። እንዴት እንደሆነ እንጃ
شتو كتنت رقبي شتا غار يتقلقل نبر يبال سمون نفاس يغالبه كسفرو متو افنچاي سر اندميان صففو عينت ترن انداندي تنشنا بيتون غلبابطش فتشي يلهنيال بالتيتو ايهونه نغر انددبقوني اسبالو مچيم لجين يحل نغر لاكراياچو تتو سيهدو يهونه دبدابي صفو عند بوتا شغطو مون علبت ود لجاچن تتنش هيرنو منا من ميل يهي حساب ول يالبيني عند قن غادنيا ابراهيم دنگت ازال لجيزا ابيتاچن يمتاش گيزينو نازريت كميبال كتما يمتا يهتوال لج گنا 3 تورو نبر اند تکمت کو اسقفچي لج لماساقف انين مامنوا اسكه زاري ميگرمنيال برهان اكل غداتنينتين اند چگر ماتاي لجنات አቤት የጁል ስላሴና ተናነሽ በተለይ የጣቶቹ ውበት ጫፎቻቸው ጣያይም ጤዛዎች የመሰሉ እጆቹ ባዶን አየር ሲቀዝፉ ንጹህ ልጋጉ በከንፈሮቹ ዳርና ዳር ሳቁ ወይኔ ሳቁ ደግሞ ሙቀቱ አለቀስኩ እስካሁን ክንዶቼ ላይ ክብደቱ ቆዳይም ላይ የለሰለሰ ስሜት አለ በዚች ዓለም ላይ አይደለምና የራስ ልጅ የማያውቁትን የሰው ህፃን ልጅ እንኳን ጥሎ ለመሄድ ከዓለም ከራሱ አይገዘፈ ምክንያት አለያም ከሰው ልጅ ስብእና የተለየ አጋንንታዊ ባህሪ ይጠይቃል በጭራሽ የሚቻል ነገር አይመስለኝም የዚያን ቀን ተአምር ይሁን አለያም የማላውቀው ሳይንስ ብቻ ለማንም ያልተናገርኩት አንድ ነገር ሆኖ ነበር ለረጅም ጊዜ የማይንቀሳቀስና ስነካው እንኳን ምንም ስሜት የማይሰማኝ የነበረው ግራግሪ ከላይ ከትከሻ ጀምሮ እስከ ጥፍሮቼ ነዝሮ ይነበር መንዘር ብቻ አልነበረም ለቅጽበት ልክ እንደ ቀኝጄ ህፃኑን ማቀፍ ችሎ ነበር ግራጄ ላይ ክብደቱ በደንብ ተሰምቶ ይነበር በደንብ ግን ለማንም አልተናገርኩም ያው የኔ ማንም ብርሃናት ሌላ ማን አለ በዚህ አንድ አመት ታዲያ ለአመታት የጠበቅኳቸውን እናትና አባቴን እንኳን ቸል ብያቸው ከረምኩ አይመጡም ብዬ ተስፋ ቆርጬ አልነበረም ካምሮዬ ውስጥ ለአመታት የቆየውን ጥበቃ ገፍትሮ ውስጤ ሌላ ጥበቃ ነክሶ እንጂ ለጥበቃ የፈጠረኝ ልጅ ከጥበቃ ወደ ሌላ ጥበቃ አይኖቼ እንዶትሮ ለምብባቹ ብላቸው ቢብለው በሩ ላይ መንከራተት ከጀመሩ አመት ሆናቸው አይኔን ባርገበግብ እንኳን ከመብረቅ ብልጭታ በፈጠነ ቅጽበት የሚያመልጠኝ መስል በንቃት የምጠብቀው ትንፋሽ የሚያሳጣ ነገር ነበር የገጠመኝ ጥበቃዬ እንግዳ ነው ለሰው ቢነግሩት የማይገባ በኔ ውስጥ ብቻ እንደ እግዚአብሔር ጣት ብቅ ብሎ ዓለምን ይቀያየረ የግራ እጅ መዳፍ ነበር ጥበቃዬ ሙሉ ቀን አይኔ በር ላይ ተተክሎ የሚውለው ያንን እጅ ለማየት ነበር ስለ እጆች ጉዳይ መዳፍ አንባቢ ከእኔ በላይ አውቃለሁ ቢል መታበይ ነው እስክል ድንገት አይኖቼ ሰዎችን ከደምጽና መልካቸው በላይ በመዳፋቸው መለየትን ከተካኑ አመት አለፋቸው ይሄን ማን ያምናል እዚህ ሰፈር አንድ መንግስት የገነባው የህዝብ መጸዳጃ ቤት አለ መጸዳጃ ቤቱ ከፊትና ከኋላ ሁለት ክፍሎች ያሉት ነው አንዱ የገላ መታጠቢያ ሌላኛው ያው መጸዳጃ ቤት ነው 6 ይሁኑ 7 የሰፈሩ ቤት ሰዎች በጋራ ይጣቀሙበታል አንዳንዶቹ ቤታቸውን አከራይተው ስለሚኖሩ ያው ተከራዮችም የሚጠቀሙት እዚያው ነው ሁሉም የየራሱ ቁልፍ ቢኖረውም ቁልፉ ከጠፋባቸው በሚል የሻወሩና የመጸዳጃ ቤቱ ሁለት ቁልፎች አማካኝ በሆነ ቦታ ላይ ይቀመጣሉ እንግዲህ ይሄ አማካኝ ቦታ የኛ ቤት ነበር ባልቴቷ የትም ስለማይሄዱና ቤቱ ሁልጊዜም ክፍት ስለሆነ በሚል ከውስጥ በኩል ከባለ ሁለት ተካፋቹ እድሜ ጠገብ የጣውላ በር ሁልጊዜ በማይከፈተው አንደኛው ተካፋሽ ላይ ሚስማሮች ተመተው ቁልፎቹ እነዚያ ሚስማሮች ላይ ይንጠላጠላሉ ጎረቤቱ ቁልፍ ሲፈልግ እጁን ልኮ አውርዶ ይወስዳል ሲጨርስ መልሶ ይሰቅላል እኔ ከተቀመጥኩበት ቦታ ሰዎቹን ማየት አልችልም የሚታየኝ ብቅ ብሎ የሚመለስ እጃቸው ብቻ ነው ታዲያ ብዙ ሰው የራሱን ቁልፍ ጥሎ የሚጠቀመው በዚህ እኛ ቤት በር ላይ በተሰቀለው ቁልፍ ነበር ይሄንን ቁልፍ ሲወስድና ሲመልስ የማይውል የእጅ አይነት አልነበረም የሻወሩ ቁልፍ በብዛት የሚወሰደው እሁድ ነው አብዝቼ ከመያት የተነሳ የመንደሩን ሰው በእጁ ላይ ያለው
من گیزیم توهات که هنلم سوق ادمو بکمیل و اج تفرو اند ایلی دنگای تفرگ رگه بین کوت اند جارت ولبا یمی واقع یمی مثل شکار اجنو یکم بناو یکاش لگاو اج هندیت هد در آچو ماهوی ایلالو دم ساتچو ناجچو اندایت نو تنکار ران نشکاره بالتی تو بزی ساعتی مال داد لطلا اسلامی هنو این آچون که مکوتاری آچو لایسای نگلو انجت آچون کلا سادرگو به ملکت مرس که مست اتبال لفه این نگرم یالا یهود جلم کتایو اج بتفروت کرشا سیوات تامیولی می مسلو تفروست وزام کششا یه تسک سکب بت جنو هول کی زی که بر رگار لمن دمی گج ای جوانیم از چالوی بالل یه گاراژ سر رتنیانو بالد کات کوت آباسا مسکین آتن تام اج یکتلال یه اج مکعبر فنکلو بکال جی مسلنیال یاس کال جنو به یه سویت لبسی متات بنا انجرام متگا گرسیت نات که هلو مارفدو میمت او مساسات لیک عربا کبابی میمت او جنو رجات جمنا دماغ قید فرکالم میکبو تاییم تاتوچ یه ایل ساج سیت نیاداری نات بلا نگرانیال لچ برهان یه ایل ساج یه ناتی نجی مسلنیال ایل سا به یک انو متوستو یه شاور بیتون کلف نبر بعد آم رجم ساعت قویتات ملس علچ اندی کچ بیه یه من در تنیون اج سکوت رننا ساعت اناولالو تا دیا کت اناتی با اندو بزیا دوکا کام سنیو توات نبر دگمو هین نینتون مداف ازی سفر من گرت آلو یه میاس بل اج دنگت و دبیتا چن یه تن صافه فیگ باو ویب تاعتوچ تاعتوچوت رت تیالو رجاج جمنا چو ای بلو باو و دکلاتی دلال من البات بر روت کورس لهونه کلاتون آگانو تملیونی چلال کباد یه برت ماسره علو ساعتو جولای و دلای نا و دتاچ سین شراتت یه میاوت او یه ششت آدمز سنازلی مسلال یه تاعتوچو انگو چی تنشت اگو ربلو تاعتوچو سی تاعتفو یه تشبه شبه قداتچو سلمی ودر کلاتاچو ایدم کل کمنم بلای دگمو نزو تفروچو نبروی گرمونی بسرعاتی تا قررتون نا የሚያብረቅ ርቁ ንጹሆች ነበሩ ዘመድ ሊጠይቅ የመጣ እንግዳ ይሆናል አልኩ ለራሴ ቁልፉን ሲመልስ በጉጉት ተመለከትኩት የለበሰው ሸሚዝ እጅጌ ጫፉ ይታየኛል እንዲህ አይነት ቆንጆ የወንድ እጅ አይቻለውቅም በዚያ ላይ ከሄደ በኋላ እንኳን አየሩ ላይ የቀረው ደስ የሚል የሽቶ ጠረን ነበር እንዲያው በቁም ነገር ባይሆንም የዚያን ቀን ቁልፍ የሚወስድ እጅ ብቅ ባለ ቁጥር ሰፍ ስለው አልኩ بگت ایوک انتوات یا اج یاوم کجورنان نا دس کمیل دم سگار تملسه ده ناد درو مازر آه مانم بالتی توان مازر سیل سمت چالو کم دفن من درو اما هوی نمیلاتو بگاد دیس ناو آلکل راسی یزان کنود ماتا اسرول ساعت کبابی تملسو کل فوسده شتو دم سول سلاسا گن منم مگداو تنکارانه گرنبر قویتو اند ادیس زاو سفر تکرای توی گپا یه بانک به سرعت نیام هنون بوری بوری برهان نگرچین کزی گزی جم رو یه او اندامت نفسی بر راسو حل میگیت انصافه فچ راسوان نزیم دافلاس کمت اتباز نالچ بیم حالو من نکن ایالگو به حالا نو سمونه وکوت ایاسو کسوستک علت بلایس هم نگر سمت چالاو کم بیونم النزیا سوستک علت لهولت تاثیر تامتات کس مهاتچوک علتولو ویب نه تنافاکی اوچوک علت نبرو بیک آنو گوگوته یه جمره تبکه یه جمره سیمت ایس سمنیل النزیا کلفوچ یه مسدا جابیت کلفوچ سعی هنو یه جنت کلفوچ چی مسلوین که جمرو سنباب تو توات که هنر یه یاسوتلا به بر روسات تبلوی جوان نا بر روفیت لفیت میکمدو تبالتی تو بیچاک امیسلای تولاغ دویر فال. که تلاو کومتون نا یتکشون صفات لگمت موکرالو. تلاو بالتی تواغ امیسلای یگگاد دمال. هندان دیم بتا میرزمن نا که بالتی تواغون بمیک امتاو یوها برمی لیر فال. یهن تلا لنکاو منیالو. یه تلا بینکن که تشکرکاریون بریلی تنسی چیم روت امیسلی نیال. ون برشن تشکمی نا هیجی یمیلنی مسلی نیال. تلا سای هون تکور سگای لبس سوی مسلی نیال. بنکاو سگان ناموک اتیال لو هیاو سونت
የራሴ ሰው ይመስለኛል። እናም በመድር ላይ ካሉ ሰዎች ሁሉ ታላቁ ሰው ደጉ ሰው ይሄ ጥላ ይመስለኛል። ምንም አይመስለኝ ነገር አለ። ከማለዳዋ ፀሐይ ጋር ፍቅሩ ይዞ ይነበር ባለውለታዬ ናት። ይህን ጥላ የገፋች ቤቴ የምታስገባ የብርሃን ጎርፍ ከማለዳው ንፋስ ጋር ፍቅሩ ይዞ ይነበር ለስላሳውን የሽቶ ጠረን እየገፋ በዙሪያዬ ትንሽ ገነት የሚያንሳፍፍ ደግ ንፋስ ባልቴቷ ሽቶ የተስማማቸው አልመሰለኝም። በተደጋጋሚ አየሩን ሊያስወግዱ እጃቸውን ሲያራግቡ አይቻቸዋለሁ። ደህና አደሩ ማዘር ሲል እግዚአብሔር ይመስገን ብዬ መጮህ ያምረኛል። መቼም እንዴት ነው ከአንዲት መነኩሴ ባልቴት እንዲህ አይነት ውብና ስርቅርቅ ሙዚቃ የሚመስል ድምጽ የሚወጣው ብሎ መደመሙ አይቀርም። እና ይህን ድምጽ ለመስማት በቀን 5 ጊዜ ይመጣል። በራሴ ሐሳብ ፈገግላለሁ። ድምጽ ስል የራሴ ድምጽ በእውነት ምን ይመስል ይሆን እያልኩ አስባለሁ። ለምሳሌ ብዘፍን ዘፍኛ አላውቅም እንጂ ውስጤ ሌላ አይነት ዘፈን የለም። እድሜ ለትዝታ ሙዚቃ ቤት እዚሁ ጎረቤት ያለ ሙዚቃ ቤት ነው። እዚሁ ተቀመጥኩበት ድረስ የሚመጣውን ሙዚቃ ስኮመኩመው ነው ሙለው። ባልቴቷ ባይኖሩና አብሬ ብዘፍን ደስታዬ አረ ተነስተሽ ደንሽ ደንሽ ሁሉ ብሎኝ ያውቃል። ሁልጊዜም በሩ ላይ ይቆምና ደህና አደሩ ማዘር ይላል። ባልቴቷ ከተቀመጡበት ሆነው ማየት ስለሚችሉ አንገታቸውን ብቻ ጎንበስ ቀና እያደረጉ ድምጽ ሳያወጡ ለሰላምታው መልስ ይሰጡታል። ቀጣዩ ድርጊት የኢያሱ ግራ እጅ በሩ ላይ ወደ ተሰቀለችው ቁልፍ በርጋታ ይሳባል። የኢያሱን ውብ ጣቶች ናፍቆ እንዳገኙት ወዳጅ በስስት መለከታለሁ። የሰዓቱ ማሰሪያ ዜማ አለው። ሰዓት ተሪ ሳይሆን እኒህ በሬዲዮ የምሰማቸው ሙላቱ አስታጥቄ የሚባሉት ሰውዬ ብረቶቹን የሰኳኳቸው እስኪመስለኝ ካየኋቸው እጆቹ ተነስቼና ጥላውን በሐሳቤ ለክቼ ሙሉ ሰውነቴን በምናቤ ስየው ነበር። ሙሉ ባህሪውንም አልመው ነበር። በሐሳቤ ሳልኩት ሰውነቱ ታዲያ በታከከው ነገር ላይ ሁሉ የሽቶ ጠረኑን እንደ ጥርኝ የሚተው ልዩ ፍጥረት ነበር። በመጨረሻም የሚመጣው ቁልፍ ፈልጎ ሳይሆን እኔን ፍለጋ እስኪመስለኝ ድረስ በቁም ቅዠት ሞትኩ። ጥበቃዬ ትንፋሽ የሚያሳጣ ነበር። ዘላለም ምን ያህል ይረዝማል ቢባል ኢያሱ ቁልፍ በሚወስድበትና በሚመልስበት ሰዓት መካከል ያለውን ልዩነት ያህል ነበር መልሴ። በሆነ ምክንያት ሳይመጣ ከቀረ ሌሊቱን ሙሉ እንቅልፍ ባይኔ አይዞርም፣ እንዳፈጠጥኩ አድራለሁ። ከነዚህ ሁሉ እጆች ተለይተው የሚናፍቀኝ የኢያሱ እጅ ነበር። የኢያሱ ጣቶች ጣት ብቻ አልነበሩም። ድንገት ብቅ ብሎ ቁልፍ መውሰድ ሳይሆን በልቤ ጽላት ላይ የቀኑን ሰላም የቀኑን ናፍቆትና ደስታ ሁሉ ጽፎ የሚመለስ እጅ እስኪመስለኝ ቁልፉን ወስዶ እስኪመለስ በጉጉት እጠብቀዋለሁ። ሁል ጊዜ ቁልፉን ሲሰቅል በወደቀበትና ሊያነሳ ወደ ቤት በገባ እያልኩ ክፉኛ እመኛለሁ። እንደዚያ የሚያደርጉ ጎረቤቶች አሉ። ለምሳሌ የኤልሳን ፊት ለመጀመሪያ ጊዜ ያየሁት ቁልፉን ሰቀልኩ ብላ ሚስማሩን ስታ የወደቀባት ጊዜ ነበር። የኤልሳን እንቅልፍ የተጫነውና ሊፕስቲኩ ኩሉና ሜካፑ ተደበላልቆ ጸጉሯ ምንጭርጭር ብሎ አስፈሪና በእንቅልፍ ማጣት ያኮፈኮፈ ፊቷን ለመጀመሪያ ጊዜ ያየሁት እንደዚያ ነበር። የጣቶቿን ውበት አይቼ እንደዚህ አይነት ፊት ለማየት ፈጽሞ አልጠበኩም ነበር። ውስጤ እንዴት እንዳዘነ ከሰዓት በኋላ ሰፈሩ ጸጥ ሲል እኔም የጠዋት የማየት ሱሴን አድርሼ ታይቶም ተሰምቶም የማይታወቅ ከባድ ሰላምና መረጋጋት ሰፍኖብኝ በደመና ላይ በጥሞና እየተንሳፈፍኩ የውጭውንም የውስጤንም ዝምታ በትዝታ ሙዚቃ ቤት ዘፈን ታጅቤ ሳደምጥ ብዙ ጊዜ ጂጄ የምትባለውን ዘፋኝ ነው የሚከፍቱት፣ ድንገት አልቅሽ አልቅሽ ይለኛል። ወዲያው የበታችነት ስሜት ጎትቶ ከተሳፈርኩበት ደመና ላይ ያወርድና ወዳለሁበት ትርክምክም ያለ ቤት ላይ ይጥለኛል። አይኖቼን ስጨፍን ምን ነው እንቅልፍሽ መጣ እንዴ ይሉኛል ባልቴቷ። ይጨንቀኛል። ምንም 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 ማድረግ የማልችል ደካማ ፍጥረት እንደሆንኩ አስባለሁ። ከትዝታ ሙዚቃ ቤት የተከፈተ አንድ ለዛ ቢስ ዘፋኝ ላይሽ አልቻልኩም ይላል። ለምን በእግሩ ወዳለችበት ቦታ አይሄድም? ሩቅ አገር ብትሆንም ለምን ዝም ብሎ መራመድ አይጀምርም? እዚህ እግርና እጁን አጣጥፎ ከማላዘን ቢያንስ ለምን ወደ እሷ እየሄደ መንገድ ላይ አይሞትም? ከጎረቤት ሬዲዮ አንዱ በየመሃሉ የሚል ሰውዬ
من التسو بوقتو مفز أمسلال تشال إلال كبيتا تشم بلايا اللوي بيتا كريستيان سباكي انديهن نانديا كالهوناتشو يكزيرن من قست ميتا تشلو ميلال هلوم انكفات هلوم عالمي تشال اللبت هلوم يسل للاكم مادرقي مايشل ودفيت يماير رامد شبا منفس اللو تاريا كزي هلوي منفس سنكولات يتلايا كالقوداتين ينت من لوت اللو بوليس ونجلنياون ليزو بالمي تشالو يميل زينا كغوربيت راديو سمالو ፖሊሱ ለምን አልቻለም? ፖሊስ ከወገቡ በታች መንቀሳቀስ የማይችል አካል ጉዳተኛ ነው? ልማቱ በተያዘለት ጊዜ መጠናቀቅ ስላልቻለ ይላሉ። ልማቱን የሚሰሩት ሰዎች ግራጃቸውን ጨምሮ ማንቀሳቀስ አይችሉ? አገሪቱ ላለፉት አመታት ከደህነት አዘቅት መውጣት ስላልቻለች ይላሉ። አገሪቱ ራሷ የኔ ቢጤ ናት? ይሄ ሁሉ አለመቻል ከየት መጣ? ከዚህ ሁሉ አለመቻል በኋላ ተመስገን ይላል ህዝቡ። ካመሰገነ ለምን ይማረራል? ካማረረስ ለምን ያመሰግናል? መራመድ ብችል ብየመኛለሁ። እና ሁሉም ነገር ያነጫነጫኛል። ከዚችም ኑሮይ ላይ ከቤት የሳልወጣ ከሰው ሳልገናኝ ልቤ ክፉኛ የሚጣላቸው ሰዎች አሉ። ሰው ቢሰማ ደግሞ ምን አገናኝቶሽ እንደሚላውቃለሁ። የመጀመሪያው ችግር እኮ ይሄ ነው። እግሮቼ ባይራመዱም የህይወት ወንዝ እንደ ቆሻሻ ወደ ጎን ገፍቶኝ ጉዞን አይቀጥልም። እኔም ማንንም ወንዝ ውስጥ ነን። ከህይወት በረከት የሚሆን መርገምት ድርሻዬን ለመውሰድ ቢያንስ በመኞት ሻማለሁ። በዚህ ሽሚያ መሸነፍ አለ፣ መቀደም አለ። ማን መቀደምን ይወዳል? እንኳን እንዲህ በለየለት አድሎ እንድወዳደር ተደርገ ይቅርና እኩል እድል ቢሰጠንም ማንንም በመበለጥ የሚደሰት ያለ አይመስለኝም። ሮዛ የምትባል የጎረቤት ልጅ አለች። መልኩንም ድፍረቱንም አትራፍርፎ ይሰጣት። ባለፈች ባገደመች ቁጥር የሚቅጨለጨል ሳቋ ሰፈሩንም ይሞላ። ችግሯ ያየሁት አይለፈኝ የምትል መሆኗ ላይ ነው። ለኔ እንኳን መጥፎ ልጅ አልነበረችም። የሰፈሩ ጎረምሳ ከላይ እስከታች የሚያሸረግድላት ልጅ ናት። እንኳን ሰፈሩ ውስጥ ሊኖር የገባው ወንድ እግሬ ጣለው መንገደኛም ከሮዛ ጋር ጓደኛ ለመሆን ሰዓት አይፈጅበትም ይባላል። ተጫዋሽ ናት ይሏታል። ሳቂታ የሰፈሩ ጻናት ገና ብቅ ስትል ሮዚ መጣች እያሉ ይንጋጋሉ። ከረሜላ ከቦርሷ አይጠፋም። አስለምዳቸዋለች። በዚያ ላይ እድሜው ጫገር ለሚኖሩ ዘመዶቿ የምትለብሳቸው ልብሶች ከራሷ አልፎ ስንቷን የጎረቤት ወጣት በተውሱ አድምቋል። ያ ድመት ገዳ ያያቷ ለሷ የጠበባትን አምጥቶ ለኔ ሲሰጠኝ ኑሯል። ታዲያ ይቺ ሮዛ ከያሱ ጋር አጉል እየተቀራረበች መሆኑን ብርሃን ነገረችኝ። ለያሱ ያለኝን ስሜት ተረድታ ሳይሆን እንዲሁ ከሃሜቶቻችን በአንዱ ሃሜት ውስጥ ሮዛን ስንቦጭቅ ነው የነገረችኝ። ሮዛ ይሄን ባንክ የሚሰራልች አይኗን ጥላበታለች ስትል ልቤ በስለት የሰነጠቁት ያህል ሲከፈል ቢሰማኝም ልክ እንዳላወቀ የቱን ልጅ ነው የምትይው አልኩ። እያሱን በቃ ስታየው እንዴት እንደሚያደርጋት ብርሃን በሮዛ ትንሽ እንደምትቀናባት ባውቅም እንግዲህ እሱ ከፈለጋት አልኩ። እሱቴ ፊትም አይሰጣትም። እሷ ናት እንጂ ሻማ እንዳየ የሳትራት የምትዞረው። ብዙ ማውራት አልፈለኩም። ውስጤ ግን ሮዛን ጠምዶ ያዛት። አያቷ በመድር ላይ የሞዳትን ብቻኛ ድመት ገደሉ። እሷ የቀረ ተስፋዬን ልታጨልም። ምን አይነት የተረገመ ቤተሰብ ነው በእግዚአብሔር? ንጭንጭ አደረገኝ። የካሳንቺ ስርምስ አልፈልግ እየመጣ ጆሮዬን ይጠልዘዋል። ስለል ያለ የለማኝ ድምጽ አካሌን አጥቼ ይላል። አካል ማጣት ብርቅ ነው? አካልህንም ባታጣ መለመንህ አይቀርም። አገሪቷ ራሷ ነጋ ጠባ እርዳታ የምትለምነው አንድ አካል ሳይጎድላት አይደል? ልዋጭ ልዋጭ ባለ ልዋጭ በእነዚህ መጸዳጃ ቤት ቁልፎች እግር ትለውጠኛለህ። ቀላል ቁልፎች እንዳይመስሉ የገነት ቁልፎች ናቸው። ከፈለክ ሲኦልንም ይከፍታሉ። ለመሆኑ ከኔና ከሮዛ ማንኛችን እናምራለን? ይሄን ለማወቅ ቢያንስ መስታወት ያስፈልጋል። ማንንም ማያምንም። መልኬን በመስታወት ከተመለከትኩት አመታት አልፈዋል። ለመጨረሻ ጊዜ መልኬን ያየሁት ከስድስት አመት በፊት አንድ ድርጅት እርዳታ ይሰጣል ተብሎ የወሰዱኝ ጊዜ ነበር። ከዚያ ውጪ ስለራሴ መልክ ያለኝ መረጃ ብርሃን ጸጉሬን ጎንጉና ቆንጆ ሆንሽ ስትለኝ ብቻ ነው። ድፍንፍን ያለ አድናቆት። ምን ነው ቆንጆ? አንዳንዴ ፊቴን ሳስበው የተጨማደደ ቆዳ
بنكاو لجين دكورك اندا مشاكر كنفرنا غراغون چيلا يمي دالت سفاتو سمون يمي هل تباسا يمي نوري مسلنجال لامتاتي تملكت كوت يبالتي توافيت بتأمر يملاو سولج فيت يهونسكي مسلنج انيم كمنور بزات يبالتي توان فيت يورسكي مسلنجال كتزتا موزيك عبيت ياتشني موداتن جيجي متبال زفان مسمات فرلقية نبر كموزيك عبيتو كلت يالي بحال زفان تكفتوال عين ما هاتر سما يكزابير سرانو قرم ياد الرقين عرما مدوانو يلال زفانيو بشك سو انديت زي ما سرتو قد امصفو انديت الجيقروة تساسرو قد قادوس ايتك امت اجلج لما شمور ازيد رسي مدال كزفان يسكا كزيابير تمكاكرو يامز أبن يسكا ميمسلين درس بچان ينت وست إيقابتو عن سفا السفين راسي بوست إيمسفن جمعركو من هال لبالتي توهوت عبيلو لينينا چوك بي يبزفنكو ياتي جيجي ميلو هسفان أموراو دجي أموراو نيالو ستل مسمات فلكو ساو مهونال چالكم برقين ساو دجي ستل مسمات فلكو هتي تمسلين يالج قلبي تبتاتنو ما سواك تونيال سوار جنيان تسو سو مهوناك تونيال هل جيزي سلمي كفتواتنو مسلين اندانيو تشكر كاري ومبرلاي تك امتا ازيا موزيك عبيتوست يمتزفني مسلينيال بسجتناك اتعوست ان مولاو اندان دي برهان لمني مندرو ريا متاشت نگرينيال لج بيه ببرهان تبسات جاوبات يزيان كان ماتا ياسو كولفليوس دسي متا اجون يايو بناتي ياسو عالكو باوستي بناته من بناته تنشكوي بناته روزا كمتبال على ليراك بناته من لراسي مال قبانيم عالكش عالكش سيلين يادرا كقدامي جمروس كسنيو مقبمي بال بافي عالزورم بالتيتوا دفاك انابلو بزيهاك ماتجي سروتن مقفات بيكابدنيم مال چالكو غناسي شتن يانجشك شنيال بيج انقاتشو شنبرا انقر قبونا قولتو ستوني اندمنا نيسوان يقرطمكو يچن روزا متبالج گلاگلني بيزالايكو بايتايم امباين ودلاي رچو كمنم بلا ميابساچو گن بيقنو من يتفطر اندهونه مسمات علمچالي نبر يان يهل تلق گداي بايهونم يميربشاي نگر يفطرال اند ربو قن طوات ياسو اندلمادو متتو قلف وسده مجمريا لاستوالكم نبر قلفون سايملس بمقويتو نو دنگت عيني بادوها يقولف مسك على يارفو يوسدو يشاورون قولف نبر يشاور قولف وستوه وكم يتندمي تاتب انجا يوم بروبو كان يوم بتواتو يشاور قولف باوتا باورد المتقال شالين ربو توات يشاور قولف يمتوستو إلساب چانچ وندوش كاراد راس لمتمتا كاللاي برهان لتأييك عين بكستل برهان بناتش طولو طولو ني الكوات لمن أنا بروستي دنانش على تين غرا جوتوات زم مالكو بس يا سمون عند مياس هالزنين قرت فتره سفروك هالوترو لولتك أنشر رسيل غرا جوتوين ما ننبت أيه كسل برهان متاتش من دنو سفروك الرالة مالكوات تزتها موسيقى بيتكو تزجع مالت بقى تزجع عندها بتام جستوس مالو زمن أيه لكو عندها بيت لكفت بتنى بالال አለች ባልቴቷ ድንገት ተመስገን አሉ ብርሃንም ከጮኸት አረፈን አለች እኔ ግን አዘንኩ ሰው ሰፈር ማለት እትብት መቅበሪያ መሬት ይመስላል ሰፈር ማለት ጎልቶ የሚታይ ምልክት የሚሆን ህንጻና አደባባይ ምናምን ይመስላል ሰፈር ማለት አብሮ ቡና የሚጠጣ ጎረቤት ይመስላል ሰው ሰፈር ማለት ታሪክ ይመስላል ይሄ ሁሉ የሰፈር ስንክሳር እንደ ባልቴቷ መቅጦሪያ ተደርድሮ በድምጽ ክር ላይ የተሰካ ጠጠር ነበር ለኔ አንድ ድምጽ ሲጎድል ይሄ ሁሉ የሚበተን ትቢያ ነው ያሳደጉኝን ድምጾች ሸጧቸው እነዚያ ውብ ድምጾች ነፍሴን የሚነኩ ዜማዎች ተሰደዱ በተለይ የጂጂ ነገር አንጀቴን በላው እየገፉ አውጥተው መንገድ ላይ የጣሏት ያህል አመመኝ በዝምታ ውስጥ የውስጤን ጥበቃ ሳስተምም መስከረሞር የምስራች ይዞ መጣ ሮዛ ዩኒቨርሲቲ ገባች ተባለ ራሴ እንኳን በገባ እንዲህ መደሰቴን እንጃ እግዚአብሔር ማዘኔን አይቶ እንደ ጥርስ ነቅሎ የወረወረልኝ ነበር ይመስለኝ እምነት ጎድሎኝ እንጂ ደፍሬ በጸልይ ይሄ ግሬም ተፈውሶ ተሽከርካሪውን በሬን ተሸክሜ
بدفن كازانشس هاللويا يالكو سالزل الكرم بندي هاللوك النبر بيتسكيان هدو السيسلتي سمرا مالت هدارا قاماشولي إياسو دنجد تفا لما تقرشا قزي الجونيا يهوت عرب مساسات لاي نبر بس راكن هنديت مساسات لاي تقيني يالكو بكت ايوكن عين عين بايس هاي متاكرة ما تات أبكو تال مدام غراق بان اندافتت قادري توات عينيس كيفز برو لها فتتكو يلم اندامنم چي يسوستك انكو ايو كزي ابو هلا قنال چالكم ياسبتشون تاسبي يبرهان اندامتاش تأيكوات بانك ميسارون لجي سمونا لا يوتم مالتي كل فسيوست عالكوات منم ساي مسلات انين جا لاستو عالكوتم عالج لمن تاستولو عالج عند سامنت مولو ياسون بالمايتي اند ابد لادرگينك اتوي نبر كالو تروي برهانن ودوچي زشنوچي برد بردالين عالكوات بالتي توا تا امري اوراهي مسل تملكتون قدال ستنجم كبيت سوطا لمن دميج انك اتشو علاوكم برهان بغوارو بكولاو تتا صحي لأي كاس كمت اتشين بوهالا مدهو بلا ودبيتو عرو تتش وجي سوطا تنش قلالالين بيانس تنشم بيهون ياسون فلقاو تتشالو لمن قماش رمجاي هونم ليلاو بيكار يتم هونو ميموك اتن صحي يموكونو يقارا صحيين يتقارانو وست ايكا فونيا بهازان تمتو نبر دقمو ياتي جي جي زم بلا وست اي ستزفن سماتالو عينو تشين جفيني سماتالو سالايو آلادرم عينة غام للي تو جنبروان قد ميدار سالو بيتو اندي وفو چور اگفو بلا دنگت اسدن نبرة چيني برهان ستگبام مالا يوهاتم نبر ودياو فيتوان اكو ساترا من هونشال هالة چيني من هونگو امباش اكو يفسسنو اياسون سالايو دفن اسرا امسك انا تالفو باسرا سبستنيو كان ناوجي كو چوال كوبت قدامي مالدا عند راسي مداف موقعو يهياسو طلا بطواتو صحاي يتغفى ببراچن جبتو ببالتيتو عطافا لا يسيرف تنسچي لروط منم ما القرنيم نفسي سغايت ابوات ستنفراغط يسمعنيال عند نفسي هون گوجواچو وست تقمطو يناتاچو ممطات اندسمو يوفچاچوتوچ يمساسلو بزو نفسوچ وستي افاچون كفتو يتنچاچو مسلين دنا ادرو مازر አንገታቸውን ቀለስ አደረጉ ባልቲቷ ምን አለ ጮክ ብለው እግዚአብሔር ይመስገን ቢሉት ምን ነው ጠፋ ቢሉት ላፍታ ቢያናግሩት እግዚአብሔር የትሄድባቸዋል ዘላለም በዙፋኑ ላይ ነው የኢያሱ ግራ እጅ ወደ ቁልፉ ሲሳብ በጉጉት ተመለከትኩት መብረቅ እንደ ቀስት ፍላጻም የሚወናጨፉ ጨረሮች የሚፈነጥቅ አዲስ የጋብቻ ቀለበት ጣቱ ላይ ተሰክቶ ነበር وستي تناوته عينو تشين جفنكو ورق اما برهانو يجفنكو تن عين سرسرو اندى غرف ودو ستي غرفه عينين ملشي قلتكو لتنش كيزي هلوم نگر ست تالنا كس بكس يبالتي توا مكتوريا قتل جلتا يهي مكيناوش ترومبا يساووش دبلق لك جاتاتا كازانشس راسوا بكازانشس نياستاورا ترابة تراننا باندلي مسمات جمركو عند لماين يسدتوتن انجا كيراد رس بميس سما دمس غوربيتو تشاچنن سيمرق يسمانيال يسوج كمايت يادناچو آله چوك بيي آمين آلكو بالتيتو دنگتاو مقطرياچون كجاچو لاي ليطلوت نبر اما اتبونا بقريتا تملكتوين زم بيي ايوهاچو اندوترو عينين አልሰበርኩም يرساتشو عين ودى مكتورياتشو تملسة يماقلش لش سميتو ستينن طوال نفاسي يغفاي متاو يميت أبسيقاش تاو ودنيال تزتا موزيقا بيتن زاكتاو كاكفتو تسيقا بيتن برشتاو ميمتاو سامونون يسفرون تارن كيرو تال بوهالا كبرهان سساما إياسو عانديت منتس كمي بالو جاگر يمتا سيتنو عالو ياغباو ياغرو سمت أفاين يتس بيهد من لو تالو زهيدة مالت زهيلة مالت نو بزو سايكوي ياسو سفرو لكوي دا نزيو غسكو اللانا مهي جايل الله چو يمندرو اجوش بچا كل فسيوستو الناس يملسو يولالو كدال نبرنجم زم بيه من ملكتو يبالتتوان اجوش نبر مكوت اريو كهج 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 كهج
من هل لافتان کن عرف بلو اندبالتی تاریک بیاورو لالو جات چون سالا قارت ملکتالو بتچ امادد اسفر ریکودای تشفنونا از ماچه کرد آتوچ بفتنت یه مکتوریات تاروچون کرولای ینشرات تالو دگمو فتنت آچو نزیل این مایسود آتوچ یه منوری مکنیاتوش نبرو من نشاننا مدرشای به حسابم بیهون چرکان نکچی سملس کسری بدک نت تزرگتو کمک کسکس میتاد دگو دگ جوچ لیلا من معرفیال لنج نزیو مسکین مدافوش بچه نزیوت آتوچ بالتی تو آن دمکتوری بیفرلگولین کجون ناتو کتربیه عالمن کن نفت رتواس رجم ول نبر مچس یه تولد من لمن انداسوند جفو بالجباو يرجمان فلاس أمهال مينورنو كالتات جمشكن أليكس أبراهام مسكرم هلتشاس راسوست شنكور يافركو لسوالا رومنجي رجمي تزتا جوني يلاك ازاري نروين امي فتفتنا كامروي امي تفا عندو دال بيكانو بمكنياتم كالا مكنياتم واللبيال تزسايل نولو يهوكم ويتوال ازياو دي سنتنا سنتنا غر بدمي ما غرنا قواميلاي ندى چكاتا لسنو ندى شوانا سيمينتو تغرفو دندادنا وطاتو نيالو گنيات الزتا زاريم درس كنت كسنتو لبين اندك عالي جا دي بي كميس دلق اتفرهات كاكالاك كلا بكوتگار بوست اتزنان تو تكمتوال لما نم علاو الرهوتم انكوانس لليلوش لاوراو لراسي من دفوتو كاميرا برهان بلج كميل قصبة تالفو بوست اي قال هونون داي ولد فيتنسي چونو نوركوت تبرت بيت يتزقابت يكرم توقتنا ببر يا كرمت كزيا بفيت انداس اللف قواتشو يتلم مدو عينت يا كرمت وقتو چل نبرم لاني يهونا نگاري سايم ملس يتكي ربت كرمت نبر كسفر لجوش غار تسباس بن چكاون كسماين دور رد مننا بغوغوت ياد بلبلن يمن ورا وربت كرمت عن لبرم بچكاننا بو حايلا قوت قواسي يتلزن يمن چواوت بت كرمت مان لبرم بزيا كرمت يسمنتنيا كفل منستري فتنا وسدن ودزتنيا كفل مشغاغريا وقتاچن لاي نبرن بيكرمتو يمنواققومونا بيامتو يفرسه اندغنا يمن مسرتون يغركواس بودن اندغنا لممسرت چلن يالنبت كرمت نبر يلك كواس تكتلو يميقابزو بدنگاي متتن يمنابارراچو نوفوچ انغاطو بيزافونا بيبيتو طاريا لاي يميفلغو عينوچاچن تلکو بمیالفونا کیو چاچن بمیهونو لجاگر روشلای یمین کرات تو بات کف بالونا بدر رسوسی توشلای یمین کبال لو بات لیو کرم تربر اندیتنو سوسمتو سلسام مسکنات هن هلو ایلو تعمد تو بات اندیو موزو چاچن بکومتم بکبدتم کنتال تحل چماری سان نسای مناچن نو اندیکو استاچن تکایرو عدی ساملی شکم داریم درس یه گروه من سنا چین کنه لمن بزیاش کرم تنده تک انجی باهاتا باور دال تگل تلینیم بچه اصل گروه ماست زیلینیال بزیا کرم تنه گروه مسنو لکس حکومتی ادغب باتن کن ساعت ندکی که هیداتون سهون کسبتون اندریو آنتنا دنگت حکومتی تمزز باتن کسبت استاو ساعت هالو بیلندم میگرمو یه گروه مسن باتن تو ات ماستاوسه یگرمنیال اینگی تمالشی ساسالو اسرا سدست عمت قدما هونو عند طوات فتنا عند تلانت چرسن عند زاري ابا حيلو ورندا ابا حيلو شغني سوق متبالو والبيت ناچو ك سوقوا غرانا قن رجم يغنبو حالك يالات انا اندي سو انداي قمتبات يتقاتل طقور نداج يمفسبات دد ماسچا نغر امست يمن هون يسفر لجوج عدیس مل مل گورم سوچ تکمت آن. آلا فی اقدامی اونی یک آنیان نبر. یه زیانو کن گناهی ناچیم به تابمر یه بر رالنی مثل. هلو نگر. به تلاییگن
هلون سيت بثلي هلون وطات سيت بغو كتن ملكتالن إنيا تمرت بيه تاقوران سنول من مداني تبيرج وباتشو نسيتو تشلون دي هماروت سالنا دالكرنم بسوز متو سلسامس كانات من يميلوت كيميستري بسو نتاتشو وست بيكنابرنو قلبوي سيچاوتو ينبرو يسفراچن سيتوج اندي مولو سيتو نو ارماماداچو تقيرو شنتاچو ميمززو توتوچاچو كفيت قدمو يتنصففو اير يميانفنفوت لمنس نو يبو هيدا بو سيناتقون مستيكانا كرميللا اندنا كافلاچو سيلماماتون اندال نبر عيناچنن مايت افرو بمشكورم مايت يميادرغونا ساينناغرون يميالفوت بزي اكرمت نبر اندي صوتا يتادلونا سيت موناچو تزيالاچو بزي اكرمت يزنبو زناب من تأمر تبتبت عبت نبار يعني نو بما يتسوس تلكفن ببرندو عفكر يودكنو يو طورنتنا عنا سنبزا من يامو تادروش ياتي برندا يولا جنا يولا يو تشاچنن عطنكو عطك مسو تزاز باينن بيهو لنتس يكتب نبات مشيقاچن نبارج صحاي قبتا أرولي بشاش سيل تسباس بن برندو على إن كل كلالن كل كله هلو يلونال يبرندو على بيت أبا هيلي سباتني أكفل سوست جزيرة ما يماتا تمرت بشالا تبلو يماتا تماري هنا تشو هلينا متبالي سفرات شلج عندي تدبتر بكين أن تلتلا عقامو كم يعمر لجكار وده تمرت في ستير أيتنال دك موسي مشاش سير عمد قوبط قوبط كميرنا بقومت كميان ساتلجار كتمرت بيستملس كأي برهاني يتفو منغدون بكأي وغاغن بمياشاك أيوت يمنغد دار مبراتوش يبلت عمراء ايتانال بيه قروي ميوسدات ليلا دمي ملسات ليلاوان سينغاقا تازبن بطمرتو يسنفتشو كوندوشغار يتنزلازلشنو يمي بالون يسفراتشنن حاميت اوناتنا اولنا مننال دعمو سلومي متبال كونجوك أي سيتيو كسفر أчин نواري هلو بتشني أمانغ سر الله تنا قلوب ثولا يمكم غورد كميسي مثلبس بالات دارسيت كبالو أستات كعار كسراسي ملسو يلتي ينتا أчин يزوج ترقب أثنا برو هلو يزي بفيستالي هونا نعران تلتلونا برو دبيتي ميجابود فكرني أموج كبالات دارو شيء ميلا يوت ودبيت سيجابو أنداش نعربا مان تلتل سهوناي كرم لنيجن يزوج تري عينو تشرهاب አንዲት ሴት ነበረች ፖሊስ ናት ኢንስፔክተር መንበረ የምትባል ለምን እንደሆነ እንጃ ያቺ ሴት ስታልፍ ካላየው ቋጥኝ የሚያህል ድብር ተጭኖ ይነበረው ደብይት የምገባው ደግነቱ ከሰፈራችን በላይ ከነበረው አራተኛ ፖሊስ ጣቢያ ልክ 11 ሰዓት ተኩል ሲሆን ወጣ በፈጣን እርምጃ በመንገዱ ማለፎ አይቀርም ይግሮቿ ፍጥነት فيتو علي هولي جزيم ما يتفاقو استرانت إنا هولي جزيم كاروك عينيوس كمت غبابت ركة جمرو عالفا كاينيس كمت تفابت متهات افيا درس يمن قدون قرا يزا كت علم اسمر تكتلا من رامدوا تراماجي كرس انجي سوموهنوان يطرات رنيان هولي جزيم اسمروان علمك ايرو ايقر منيان عندان دي لهزب تبلو بتسرو من قللي لسوابتشا تبلو لليلوش بمايتاي سوور كلم يتسمر يا حساب حديد يالسك نسلين ارمجوا زنف فايلو سوي سلام سيلوات هولي غزي سلام يميلوا سوتش يشكو تقطالو ارمجوا ان فطنت يفتوان مغصت حسات تغير اجوان بتشا بفطنت كف ادرغانا انغتوان صبر ادرغا تالفالچ فديتشي سيت اندسو ابيتو هيدا درا يمتمطا سايحون انديو بزيو ارمجا هيچنو مسمر تكتلا عالم طق درس يترامدج زورا طوات بزيو يمتملس ودت نغرت مسليش نبر انسبكتر منبره كوزوچو كماوقاچو سيتوچ رزم يالچ يپوليس غورد كاكي قميص انداندم سوري يمتلبس ሁለቱም يميامربات قچنو غباو لاي سفي برما يبرت زلبت يالو يشراق قبطو يمتتاطق قبطو لاي بغرا بكل شغوت كنما حدرو يمنتلتلبت صغرو انتقللا جلبه مسلچ پولیس کوفیا طال متادرگ ادمیو بیبزا بهاوچو مچرشا الیام 30 میهونات سیت نبرچ مرماری ناتیلالو
لمن دون إنجا يجروش وان تر تالت أيه من نتنا يبوليس يونيفورم وان نسخ ناس ملكت يوم كنا ما أرجعنا كنا شو قطوع يبوليس لبس ملبس وان يجيهون قان لنيجي نرسة مثلاً يالليش يمث مرة مرو بش تنيوشني مثلاً يال السوان ما يتنبر سوسي يقول لا تشين بيت سبوق زش برندا لا يمس سبا سبا تشين أنا ودتم إدونا بحالين برندا موكو يالوين نشان شوبنا بثلا يني الناس تقول مسوتة موتة يمانم دوري ينالب مس سبا سبا برندا لا يمهدن ثوبي يالو ولا عندي ثنكر سمانة ورد كراسي تلين يالج مل سال ساتم سيمشاش كقول دنيو تجار الزيوني يسوق على بيت أبهايلي أجر كبي تكساس كوفية ميدفونا بلقى جنت لثنة تلاي ميل لي ياتشو كوستر راشي ماغلي ناتشو كوستر رابي تشاير اللوم نجن هجام جمر ناتشو ورق أما جيثاي اللاتني متامر كزاراتشون كنداتشو لي انتلتلو نهول جيزي مروكوز باتم يسوق وانزوري ايك انيالو بتلي كغور بيت غاري متاواسنو عن دنبر بتنك كاكي نومي مرمروات بزيو دنبر بزو آمد فرد بيت تمرال سوال قبو ستون عشينا فوتنجي سوكيت سرابت قماش بوتاج مر يكا ممشاچو غور بيتاچو يكا شوبتو دنبر نبر يتبالي تامال عربي هقا ملاك ودي هيدو لين نانتل جوج برو لا يتاكول كولاچو غبايا تنيو بيت بكول الفو يقبايا يلالو دمساچو كزياج عجر سونتي ميوتا يمسلم اسقم قامينو لايناچو يودلم وديو كفيتاچو زورن النابكة تيوكن قنزيونا برانداچو لايما قمت عجرن دم يودو تنو قالن انديو انبي يجيزيو تقاتلن داج كغاراج ياسمتو قنبولا يفسو بطال قلمنو قالو مقامتو يقرالنجي زيو قومن يلت سوساچن مدرساچن ايكر زاريم درس سوكو فرسو تلك انسا تسرطو بات كهنسا ومستواتو چنا مقبيو لأي كمي كولو كولو تيهابتان مكينو چلك يا چي گور مسدنا چين تولدا اتبتو يتكبر بات نداجا تقورات برندا غزفات تاوو سنجالج زاريو ده انسا وغورا كميلو بمووابي عنا بود دلبسوش كتشكرك کرو هابتان مناو بسيتو چلك يعني شايكتان النابونا لغزو كمان درو چوست ودشوغني سوك بك كميلو يتفطروا لزاچو كدمي تكوساتاچو غار كروك يميطراو طاسيتوچ تزيلوኛል مچيس لتزتا روك يبيبال لا لمدرس كفلغوم قرب يميبال بوتا يلم عند مشيت عند لماداچين ابا هيلي برندا لا يتكلكلن يباتي قطون نناورالن يا وران يليلوچون انجا اني گن بايني انسبيكتر منبرن اطبقالو كانون مولو يكرمتي ماي مسل هيلنيا صحاي وتو سلا دبر يتكمط ربت جنب اندو ترو يكزقزم يبرندا وحالك كساعات وحالا يماتا صحاي سيقطقطو سلاميول كل غزيم لسس يا لموقت نبرو نسو بيون الله اندو موچوتاچن يمناوراون انجا بيچا يموقا وري لاي نبرن دنگت زيات اغباچن يا اندي سيتوتا اكابابيون ادبلالقو تزرفكو قدون كله بالي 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 يبه الكبس يلبسو وفرام سيت نبرو كزا وفرام سونتن دزا جورو يميوغا كتش اندم سمو طاعتو يقرمان دقمو الرتاتشو مرزمو قللتا نبريني مسلو سوي ميوچو تنسيت يو كبو بتق ياكي يطدفاتشو قبا من دنو من دنو لبونا يتشوال سيت يوها لكسو بتقلا قلب الدمس يجوهو إني أود تكب متربت تقومو بورسين كم توني روتة أي تشالو تنسو بحلو تنسو بطاو عالو يكسيو يتسبس سبو هسف اندالو دنيا زورة اني اندبردو ققري كتكب متكبتن قوام منك عنك عكاتي عندي شفا تامسوي يازو عنشو ومني هلو بلو فكرا بمي مسل دمس اسي شوهو ጓደኞቼ እንዳንዳሽ ነገር ከጎን እየተስፈነጠሩ እግራቸው ደመራቸው ተፈተለኩ አንዱ ጓደኛችን እንደው መንገዱን አቋርጦ ሲሮጥ እየተገለበለበ የሚያልፍ ታክሲ ሊገጨው ለጥቂት ተረፈ የሚል የመኪና ጎማ ድምጽ ከሰው ጫጫታ ጋር ተዳምሮ አካባቢው ባንዴ በጩኸት ተደበላለቀ በደንዝስኩበት አንድ ጠንካራና የሚሞቅጅ ከጅጌ ጉርድ
تيشرت يسر راقوت كنديل عفف سيادرغن انا بي يازين صوت ملكتكو انسبكتر منبرن برج ميازيم سايحون جوهتيم سايحون انسبكتر منبر حديدوان ستانيا تقب مقوما تنغرتو نبين مدير مهواروان ساتيتش يتبالكو يمسل ما منال چالكم كزياش كان بفيت انكوام متاسر يتاسر سو لمطيق بوليس طابيا دجرك يچالاوكم نبره انسبكتر منبر كندينا طبقا انديازيتشين كسفراتشين الف بلو دميگنيو اراتنيا بوليس طابيا ستوسدن زوري انكون لا يتفرح اقرقري ترا بترا بفطنت باسفالت منگدو لا يميارفوتن تولولو يميانصواركو غورد طقور قودا چاماوچوان يايو كغونوا سوكو سوكلالو بسفيو نو يمترامدو بوليس طابياو يتمسرتو عند سياوت يميچنق ሙሉን ከድንጋይና ከሰፋፊ ጣውላ የተሰራ የድሮ ቤት ውስጥ ነበር። ያንድ ቀጃዝማችሁን ግራዝማች መኖሪያ ቤት የነበረና በደርግ ዘመን የተወረሰ ነው ይባላል። ሰውየው ይሄን ቤት ተወረስኩ ብሎ በደም ግፊት ይሁን በልብ ድካም ደሞቱ ይነገራል። የልብ ምትን ሳዳምጥ ይሄ ገፊ ቤት እኔንም እንደ ባለቤቱ ሊደፋኝ ይሁን በየሰጋው። ከርጅናው ብዛት የተነሳ የወለሉ ንጣፍ ጣውላ ሲረግጡት ريتو ليلا سفر درس يميسما يمسلان انسبكتر منبره عندم قلسات تناغر كندين اندازيچي نبر كهالا كناجبني حزب عجب بوليس طابيا درسنو برو لا سندرس قطبلو قومو سلام تاله سطات بوليس اسكباچو عليچو اشي اسكباچو الله انسبكتر عليه دمصو سلل يالنا اسفرينو اشي ودا سيولو وروراچو الله የሚል የሲውል ብር ተጣባቂ ነበር የሚመስለው እኔ ግን አስከባቸው በየዞርስል ለካስ ብቻ ያናል ነበርኩም እስካድማስ የሚባል የሰፈር ልጅም ተይዟል ፖሊሱ ከኢንስፔክተር መንበረ ተቀብሎ ከሷን በጠበቀ አያያዝ ክንዳችንን ጨምድዶ ይያመናጨቀ በሚንቋቋ አሮጌ ጣውላ ደረጃ ቁልቁል ወሰደና ከዋናው ቤት ስር ያለ ሰፊ ክፍል ውስጥ ገፋ አድርጎ አስገብቶ ከውጭ ቆለፈብን ይሄ ክፍል እኛ በደም ግፊት የሞቱ ሰውዬ ሲያሰሩት ላንዳንድ ቃ ማስቀመጫ ብሎ ሳይሆን አይቀርም ታዲያው በጣም ቅርብ ነው ጅም ዘረጋና ትንይ ዘለልብል እነከዋለሁ እንግዲህ ታሰርንበት ክፍል ጣሪያ የዋናው ቤት የጣውላ ወለል ነው ሰዎች ከበላያችን ሲረማመዱ የሚከነክን ለማዋራ ይራገፍብናል ከታሰርንበት ክፍል በውጭ በኩል በር ላይ ተሰቀለው ፍሎረሰንት መብራት ነጭ ብርሃን ከበሩ በላይ ባለው ክፍተት ገብቶ ቤቱን በለስላሳ ብርሃን በከፊል መልቶታል። ነጭ ብርሃን ከበሩ በላይ ባለው ክፍተት ገብቶ ቤቱን በለስላሳ ብርሃን በከፊል መልቶታል። ብርሃኑ ከበላያችን ባለው የጣውላ ክፍተት ሽቅ ባልፎ ከላይ የሚራመዱትን ሰዎች ያሳያል። ብዙም ሳይቆይ ከፖሊስ ጣቢያው ውጪ በግምት በሩ አካባቢ ካለው መተላለፊያ ይመስለኛል የናቴንና ተከትሏት የመጡ ጎረቤቶቻችንን የተደበላለቀ ድምጽ ተሰማኝ ነቃልኩ ይረጋጉ ማዘር ኢንስፔክተር መንበረናት እንዴት ነው ምረጋጋው ልጅን እንደ ወንጀለኛ ያዳፋችሁ ስታመጡት ከቤት ወጥቶ የማያቅልሽ በድንጋጤ ግጥም ብሎ ስንዶ እንዴት ነው ምረጋጋው ልጅን አፈርልብላ ትላለች እናቴ ሙቼ ከመቃብር ውስጥ ሆኜ ማዳመጣት መሰለኝ እንደዚያ እንግዲህ ንዝንዝ ጀመረችኝ በየሚሸሸው ድምጿ ብዙ አመታት እንደ ተራራቀ ሰው ናፈቀኝ ከበላይ ጣውላው በበርካታ ሰዎች እግር ሲረገጥና ሳንሳጥጥ ያገር አቧራ እንደ ዝናብ ሲዘንብ ይስማኛል የጣውላው ይሄን ያህል መንጓተትና ሲትሲታ የመንደሩን ሰው ከላይ የሚጨፍር ነበር ያስመሰለው ችግር የለም ማዘር ጉዳዩን አጣርተን እንለቃቸዋለን ትላለች ኢንስፔክተር መንበረ ይመስለኛል ኢንስፔክተር መንበረ እናቴን ጨምሮ ሁሉንም ሰዎች ወደ ውጭ እንዲወጡ አድርጋ ተመልሳ ከአንድ ፖሊስ ጋር ዝቅ ባለ ድምጽ የሆነ ነገር ማውራት ጀመረች የምትለውን መስማት አልቻልኩም ለማዳመጥ ጓጉቼ ከበላይ ወዳለው የጣውላ ሽንቁር ጠጋ ብዬ ቆምኩና ሽቅ በሽንቁሩ አይኔን ሰደድኩ ፈጽሞ ያላሰብኩት ነገር ነበር የተጠበቀኝ ኢንስፔክተር መንበረ የኢንስፔክተር መንበረ ጥርት ያሉ ጠይም እግሮች እስከ ታፋው አጥግ ከበላይ ቆሟል ያንን የካኪ ቀሚስ በሱሱ ባለፈው የፖሊስ ጣቢያው ፍሎረሰንት መብራት
دغموم كتاچنيا كتاسرنبت شق بالفقچن برهان كينتاي قنبر طيه مغروچوا كغرد وتادراي قودا چاموا جمرو گلبتوان الفو تافا بلوم يوست سوريا درس قلچ بلو يتايالو عند غروا كغلبتوا تنيش اطف بلوال عنداچ ملاوقو نزرت ملا سونتن سيورو تسمان هل من ابري بمسلو اسر بيتني يوم عندما قبر بكبدنا بميقزقز مدر بيت وسط انديت نو انديت تقرابر بميمسل تامر اندي هي جباتري بقطنه يفلورسنت برهان يوم بشنقور شق بالفو اندي غرا يمياغبا نكر يميتايو ينسبكتر منبره يوسط سوري قي نو دما قي قلاتو انغدا نبر حيوت يالو قلم اغروچوا ودلاي ودتافوا قلا يلالو በተንቀሳቀሰች ቁጥር ብርሃኑ የሚያርፍበት የሰውነቷ ክፍል በጥላና ብርሃን ፍርርቆሽ እየተጫወተ በመጠየምና በመጥቆር መካከል እየተቀያየረ ይታየኛል። እግሮቿን ስትከድን ታፋዎቿ በስሱ ተነካኩ። አይኖቼ ከሽንቁሩ ሊነቀሉ አልቻሉም። የማይረሳ እንዳች ትይት ነበር ንዝረት የቀላቀለ። ዛሬ ላይ ሳስበው ታዲያ የደቡብ አፍሪካው የነጻነት ታጋይ ኔልሰን ማንዴላ 27 ዓመት በታሰሩበት ክፍል መስኮት ይሁን ፉካ ተስፋቸውን የሚቀጥል ምን ነገር ያዩ እንደነበር ማን ያውቃል እላለሁ። መቼስ እስር ቤትም ቢሆን ሽንቁር ይኖራል። የሰው ልጅ ሁሉ ሽንቁር ደፍኖ አይችልም። የሰው ልጅ ሁሉን ሽንቁር ደፍኖ አይችልም። ሁሉም ነገር የሆነ ሽንቁር አለው። ህይወት ድፍን አይደለች። ሰው ራሱ ተስፋው በጨለማ ተከባ ተጀቡኑ እንደ ጥብኛ እሳት መሃል ቢጣል የከበበውን እሳት ይረሳ ዘንድ ህይወት የተስፋው ሃይ የምታሳይበት አንዳች ሽንቁር አላት። ያጮለቀን ፎይታን ተስፋ እናደርግ ዘንድ እህትይንት ካለፈ ደቂቃዎች በኋላ አንድ ጥግ ቆም እህትይንቱን እፍረት ባጠላበት የውስጥ መደናገር የመላለስኩ ሳስብ አብሩኝ የታሰረ ጓደኛዬ ስካድማስ በተራ ወደ ሽንቁሯን ጋጥቶ እየተመለከተ በፍርሃት በሚንቀጠቀጥ የሽክሽክታ ድምጽ ለስሩን ነው አለ። እ? አልኩት ካሳባነኝ ከዚህ ወዲያ ምን መታሰል ሊመጣ ነው ይያልኩ ወደ ሽንቁሩ እየጠቆመ ና ተመልከት አለ። ትከሻ ለትከሻ ገጥመን ወደ ላይ አንጋጠን ስንመለከት አንድ የቆመ ፖሊስ በከፊል አንድ ጎኑ ብቻ ይታያል። በሽንቁሩ ትክክል ሙሉ ለሙሉ የሚታየው ግን ያንጠለጠለው የእጅ ካቴናው ነበር። ታፋውን በካቴናው መታመታ ያደረገ የሆነ ነገር የሚጠብቅ ይመስላል። ለምን እንደሆነ እንጂ አልፈራሁም። አንድ ከተማችን ውስጥ መንገድ ለመንገድ እየዞረ ወንጌል የሚሰብክ ጎልማሳ ነበር ድንገት ወደ አይምሬ የመጣው። አንድ ቀን በመነበብ ብዛት የተጎሳቆለውን ባለጥቁር ሽፋን መጽሐፍ ቅዱስ ወደ ላይ ከፍ አድርጎ ሂዶ ለዛ መናፍቅ የሚሉ ሰዎች መሃል እንደቆመ ወገኖቼ ይሄ ቃል ሽንቁር ነው መስኮት ነው ነገ ይገለጽ ዘንድ ያለውን ዓለም በከፊል የምናይበት ሽንቁር ሲኦልንም ገነትንም በዚህ ሽንቁር ካልሆነ አታዩትም አትፍሩ ወደ መስኮቱ ተጠጉ አይኖቻችሁንም ግለጡ ይያለ ይጮህ ነገር የዛ ሰው ንግግር ድንገት ዛሬ እንዲህ በጨለማ የተገለጠልኝ ያህል ደግሞ የማይታይ በማይታይ ሽው ከመልብኝ የመቀሰፍ ፍርሃት በላይ ቅዱስ ሆኜ እስር ቤት የተወረወርኩ አይነት እንዲያው ከዚህ ከጎኔ በፍርሃት ከመርበደበደው ልጅ ጋር ጮክ ብለን ብንዘምር የእስር ቤቱ ባር በተአምር እንደሚከፈት አይነት ውስጤን አንዳች ንጹህ ደስታ ሲሞላ ይሰማኝ ነበር። የዚያን ቀን የተባለውን እንጃ ብቻ በዚያው ምሽት ተፈተን ወደ ቤታችን ሄድን። ተፈቶ መመለስ ይለዋል ጎረቤቱ ይሄን የስጋ መንከላውስ ከፖሊስ ጣቢያ ወደ ቤት ማዝገም። ለኔ ግን ጉዳዩ ሌላ ነበር። ታስሬ ነበር የተመለስኩት። የሴት ልጅ ሰውነት በዚያ ልክ ተጋልጦ ሳይ የመጀመሪያዬ ነበር። በስንት አመት ይሆን ከዚያ በኋላ ኢንስፔክተር መንበረን ለማየት አይቼም ከተሸፋፈነ እሷነቷ ስር በድብቅ ትዕይንት የተገለጠው አይኔ የፖሊስ ዩኒፎርሟን ሰርስሮ እነዚያ ንግሮች ሲያየ ኖሮ አላውቅ። ሱሪ ትልበስ ቀሚስ ብቻዋን ቁት እግሮቿን ባንዳጅ ታምር ማየት ይችል ነበር። ከፖሊስ ጣቢያ ስንፈታ የመንደሩ ልጅ በሙሉ ዋስ ሆኖ የሴትዮዋን ጠፋ የተባለ ብር ከፍሎ ያስለቀቁን አባ ኃይሌ ናቸው ሲባል ገረመኝ።
ታዲያ በገደብ ነበር ከዚያች ቀን ጀምሮ እዛች በረንዳ ድርሽ ላንል ማስተንቀቂያ ተሰጥቶ ሰውየው ፖለቲከኛ ነገር ናቸው ይሄጃቸው አይታወቅም ተሰረፉ ካለችው ሴትዮ ጀምሮ አጠቃላይ ግርግሩ ከዛች የበረንዳ እርስታችን እኛን ለመንቀል በራሳቸው የተቀናበረ ድራማ እንደሆነስ ምን ይታወቃል መቼስ በእያንዳንዱ የተንኮል ድራማ ውስጥ ለትውልድ የሚተርፍ ሽንኩር ይፈጠራል ጦሱ ለእኔ ተረፈኝ በረንዳው ከተከለከለ በኋላ ምን አደረግኩ ፀሐይ ስታዘቀዝቅ ከቤት ይወጣና ወክ ላድርግ በሚል ሰበብ ሎክ በማይመቸው የሰፈራችን አስፋልት ላይ እየተራመድኩ ኢንስፔክተር መንበረን እጠብቃታለሁ ሸቀጡን አንስቶ ወደ ቤት በሚሮጠው ነጋዴ ከስራ በሚመለሰው የቀን ሰራተኛ ሙሉ ቀን ሲጓዙ ሎ የጫነውን ሸቀጥና ሰው በሚያራግፈው እምክምክ በሚሸት መኪና መሀል እየተሽለኮለኩ እጠብቃታለሁ የተከታተልኳት እንዳይመስልብኝ የምታውቅ እየመሰለኝ ይፈራ ነበር በምፈልገው ልግ ለማየት በማያስደስት ርቀት እየተከተልኳት የከተማው ዋና አደባባይ ስደርስ መለሳለሁ አንዳንዴ ከአደባባዩ ጀምርና ከምትመጣበት ተቃራኒ አቅጣጫ እኔ ብቻ በሚገባኝ ስሌት በተሰላ ግጥምጥሞሽ ፊት ለፊት እስክንተላለፍ የማግኘትና የማየት እድል ገጥሞኛል ግን ቀና ብዬ ላይ አትፈራለሁ ካለፈች በኋላም ወደ ኋላ ዙሪያ ላያትም ዙሬ ሳያት እሷም ዙራ ምን ፈለክ የምትለኝ ይመስለኛል ማን ያምናል ወደ አንድ አመት ለሚጠጋ ጊዜ ተከተልኳት ቢባል አረማመዱ አፈጣን ስለነበር አንዳንዴ ርቀቴን ለማስተካከል ሩጥ ሩጥ ይለኛል መንገዱን የሞላው የራሴ ሰፈር ሰው ነው ከጉልት ቸርቻሪው እስከ ባለ ሱቁ ሁሉም ቢያንስ ባይን ያውቁኛል አንዱ በማያገባው ገብቶ ምን ትሮጣለህ ቢለኝ ምን እላለሁ እያልኩ ምናምን ከተሸከመ ሰው ወደ ቤቱ ከሚጣደፍም ሰራተኛ ጋር ላለመጋጨት እየተጠነቀቁ ስከተላት ኖርኩ አንዳንዴ ሆን ብዬ ጠብቄ እሷ ጠገቤ ስደርስ ያንዱ ምስኪን ላባደራ ፍንጫ ሰብሬ እንድታስረኝ የተመኘሁበትም ጊዜ ነበር ሱቅ ጠባቂ ብትሆን ባለሱቅ ማስቲካ አለ በሚል ሰበብ በየቀኑ በሚያስኬድ ደንበኝነት እየሄድኩ አያታለሁ ፖሊስ ጣቢያ ምን ተብሎ ይኬዳል ብዙ ብዙ ነገር እመኛለሁ ነገር የማያጡ ጎረቤቶቻችን መሰዳደብ ሲጀምሩ ጠቡ ተባብሶ ፖሊስ ጣቢያ ቢሄዱ እያልኩ መቼስ ጎረቤት ተከትሎ መሄድ ወግ ነው ምን አለንስ የምስክርነት ወጉ ቢደርሰኝ ደግሞ ለክፋቱ እንደዚያ በዶሮ ነሽ በልጅ ነሽ ከዱላ ቀሬ ስድድብ እስከ መፈነካከት የሚደርሱት ጎረቤቶቻችን ምን መልአክ እንደተጠጋቸው እንጃ በዚህ ዓመት ፍቅር በፍቅር ሆኖ ለአንድም ሰው ሳልተነፍስ ከተላት ኖሬ አንድ ቀን ሮብ ቀን ነበር ቀኑ ኢንስፔክተር መንበረ በመንገዱ ሳታልፍ ቀረች ሁለት ጊዜ ፖሊስ ጣቢያው ድረስ እየደረስኩ ተመለስኩ የለችም ከዚያን ቀን ጀምሮ በቃ ጠፋች በብዙ ሊሆኑም ላይሆኑም በሚችሉ ሊሆን ይችላልዎች ራሴን አስተማምኩ ስራ ቀይራ ኬንያ ድንበር የኮንትሮባንድ ንግድ እየተቆጣጠረች ሊሆን ይችላል የፖሊስነት ስራውን ትታ በግቢው አጥር በኩል ኪዮስክ ከፍታ እየነገደች ሊሆን ይችላል የሚከታተለኝ ሰው አለ ብላ መንገድ ቀይራ ሊሆን ይችላል ፊት ባልሰጠውም አግብታ ሊሆንስ አይችልም የሚል ሐሳብም ውልብ ብሎብኛል ቢሆንም ፀሐይ ስታዘቀዝቅ አስቤም ይሁን በአጋጣሚ እዚያ መንገድ ላይ ከተገኘው አይኔ ፍለጋውን አያቆምም ነበር ከአመታት በኋላ አደግኩ በሰልኩ ያለፈ ዘመኔን ድርጊት የሚመዝን አዋቂነት ላይ ደረስኩ በሚል እምነት ኢንስፔክተር መንበረን ስከተል መኖሬን ቅላቅልነት ነበር ብዬ ደመደምኩ ትልቁ እኔ ትንሹን እኔ ለሠራው የቅል ሥራ ገሰጽኩ ተራ የልጅነት ቅላቅልነት ግን ቅላቅልነቴ በብልጣብልጥ ግሳጼ ውስጥ ተዳፍኖ በሕይወት እንደነበር የገባኝ ወዲያው ነበር አንድ ቅዳሜ ቀን እንጃ ወዴት እየሄድኩ እንደነበረ ብዙ ጊዜ ታክሲ የምጠቀመው አክስቴ ቤት ስሄድ ስለሆነ ወደዚያ እየሄድኩ ሳይሆን አይቀርም ከተሳፈርኩባት ታክሲ ውስጥ አንዲት ወጣት ልጅ ልትወርድ ባጎነበሰችባት ቅጽበት ከጠይም ገለዋ ጋር የተጣበቀ ቀይ የውስጥ ልብሷ ክፈፍ ውሃ ሰማያዊ ጅንስ ሱሪዋን አልፎ ብቅ አለና ጠፋ ቅጽበት ነበር ብልጭታ ግን ሰማዩን እንደሞላው ወጋገኑም ምድርን እንዳጥለቀለቀ የመብረቅ ብልጭታ ልጅቱን አውርዶ መንቀሳቀስ የጀመረው ታክሲ ወራጅ በሚል ችኩል ድምፅ አስቁሜ ከኋላዋ በሰምሶማ ተከተልኳት ልምድ ያለው ሴት አውል እንኳ በማይሞክረው ድፍረት ከኋላዋ ደርሼ ሰላም አልኳት ትውቃችን ፈጣን ነበር የሆነ ቦታ አውቅሻለሁ አልኳት ግን ፈጽሞ አላውቃትም ነበር ታውቀኝ ይሆናል እኔም ባይን አውቃለሁ እባክሽ የት እንቆየት ብሏል እኮ የት
ብዙ ጊዜ ማታ ማታ ወደ 11 ተኩል 12 ሰዓት አካባቢ በሱቃችን በር ስታልፍ አይህ ነበር። ያ ልጅ አለፈ ሱቅ ንዝጋ እንበባል ነበር። ሰዓታችን ነበር ብላ በሳቅ ተፈለቀለቀች። አያለው ሲሉ መታየትም ነበር ለካ። አሁን ግን ጠፍተሃል አትታይም። ከበርካታ ቀጠሮች ባንዱ ለዚያውም በስንት ፍርሃት የመጀመሪያው እንድነቴ አጋኑ ያጠራቀመውን ምኞት ሊንድ በሚንጠራራበት አንድ ቀን የመጀመሪያው ይሁን አይሁን እንጃ፣ አንድ ቅዳሜ ቀን ጓደኛዬ በተከራያት ባለ አንድ ክፍል ቤት ውስጥ በተዘረጋ ፍራሽ ላይ ይቺው ልጅ የለበሰችውን ቀሚስ በእኔ እርዳታ ያወለቀች ጊዜ ምን አጋጠመኝ? ነጭ የጡት ማስያዣና ነጭ ውስጥ ሱሪ በረዶ የመሰለና በረዶ ያደረገ ድንገት ነበር የቀዘቀዝኩት። ምን ሆንክ አለች በአየር ላይ የቀረ መንሰፍሰፌ ሲጦልግ አይታ መሆን አለበት። ሌላ ጊዜ እናድርገው አልኩ በፍቅር እያየች ውይ ከሚል ፈገግታ ጋር። ስሜታዊ አለመሆኔን አድንቃ አሞካሸችኝ። ይህም እንደ ጨዋነት ተቆጥሮልኝ በፈለክበት ቀን እንኳን ሰውነቴ ነፍሴ አንተ ነው በሚል ገራገር ፈቃድ ያን ሌላ ጊዜ እንደ መጽሐት ስትናፍቅ የውሃ ሽታ ሆንኩ። በሌላ ቀን ቀይ የውስጥ ሱሪ ለብሰሽ ተመለሽ አይባል ነገር ይባልም ከሆነ ጀማሪ ነኝ እናቴ ልምድ አንሶት ይሆናል። ስሜታችንም ሙሉን ሳይሆን እንዲሁ በጨረፍታ ራሳችንን ቀንጭበን የምንሰጥበት ሽንኩር አለሁ። እንደዚያ ሳይሆን አይቀርም ከዚያ ልጅ ጋር የጀመርነው ነገር ሙሉ በሙሉ መስጠት ሳይሆን በሽንኩር ነበር። በሽንኩር የሚገባ ነፋስ ምንነቱ እንኳን ሳናውቀው እንዲህ የለመለመ አእምሮትን ሲያደርግ ከመሬት ተነስቶ ቶኝ የሚል ክስ እንደ ትልቅ በደል ይቆጠራል። ሌላ ቀን ሌላ ሴት እንዲሁ በወጣትነት ሰላይ አይኖች ስመኛትና ስከታተላት የኖርኩ በሰፈር ሰርግ ላይ ተገናኘን። ምን ለብሳ? ሙሉ ቀይ የራት ልብስ። ያንም በሽንኩር ያየሁትን ቅላት በአደባባይ ያራከሰችው መሰለኝ። ቅብጠት አይደለም ቢሆንም ስሜታችን ሾልኮ እንደ ነገሩ ደርሶ የሚመለስበት ሽንቁር አለው። ይችኛይቱ ሽንቁሬን አስፍታ ብር ያደረገችው ጋር ደርሼ የተመለስኩት እንደዚያ ሳይሆን አይቀርም። አንዳች ልክፍት ነገር ሳይሆን አይቀርም ከቀይ የውስጥ ሱሪ ጋር የተቋጠረ አንዳች የልብ ምት ነገር አለ። አንዲት የመንደራችን አሮጊት ለሴት ልጃቸው የተመኙት ወንደላጤ ተከራያቸው አንዲት የገጠር ሴት ሲያገባ ተበሳይቶ ሙታንቲው ላይ ያስደግማበት ነው አሉ ይሉ ነበር። ያን ያስቀኝ ነበር። አሁን ግን ይቺ ኢንስፔክተር መንበር የራሷ ሙታንት ሊያስደግማበት ይሆን እንዴ እስክል ግራ ያጋባኛል። ግን ማለያው ብላ እዛ ላይ ታስደግማለች። ካስደገመች ሀገር የሚያዩት ከሸዋ ላይ ያለ ማዕረጓ ላይ ከወገቧ የሚሻት ሽጉጧ ላይ አይሻልም ነበር? እንዲህና እንዲህ አስባለሁ። ሳስባት ልቤ ይደልቃል። ዘውትር እንደሚደልቀው አይነት የልብ ምት አይደለም፣ ስልት ያለው የልብ ምት። ያንን ትንፋሽ የሚያሳጥር ያንን ንዝረት የሚለቅ ትዝታ ስንት ቦታ ስንት ንስቶች ላይ ፈለግኩት፣ የለም አልነበረም። ኢንስፔክተር መንበረ ሂድ ተፈትሃል ብላ ወደ ሰፊው ዓለም በፖሊስ ጣቢያው ሽንቁር ስትልከኝ አእምሮ ውስጥ ግን ኃይለኛ ብርሃንና ሙቀት የሚያሾልክ አንዳች ቀዳዳ ሳይፈጥርብኝ አልቀረም። እንግዲህ ነጻነት ምንድን ነው? የነፍስን ሽንቁር መድፈን አይደለምን? የጎን አጥንት ሲባልስ የጎን ሽንቁር አይደለም ማን አለ? ከሁለተኛ ደረጃ እስከ ዩኒቨርሲቲ ደግሞም ስራ በሚሉት ስንክሳር በሕይወት ጎዳና ግራ ቀኝ ሳልል አንዲት ለሌሎች የማትታይ የሐሳብ ሀዲድ ተከትዬ እሷን ሳላዛንፍ እየተከተልኩ 30 ዓመት ሞላኝ። ሴቶቹ ብዙ፣ ወሬው ብዙ፣ መልኩ ብዙ፣ አጋጣሚው ብዙ፣ መገናኛው ብዙ፣ መለያው ግን ብዙ የሚመስል አንድ አእምሮ ውስጥ የተሰነቀረ ቀለም ነበር። ቀይ ቀለም። 16ቱን ዓመት እስረኛ ነበርሁ። ብዙ ፋሽን መጣ፣ ብዙ ፋሽን ሄደ። አንዱም ላይ ግን የውስጥ ሱሪን የሚያሳይ ሽንቁር ያለው የሴት ልብስ እስካሁን አላየውም። እንግዲህ መንገድ ዳር ቆሜ እስቲ ቀሚሳችሁን አውልቁ፣ እንደ ሳት ፍም የቀላ ቀይ የውስጥ ሱሪ የለበሰችው የአገሬ ሴት እሷ የጎና አጥንቴ ናት አልል ነገር። ካቀፉትም ገላ በላይ የትዝታ ገላ ሙቀቱ አይጣል ነው። ሌላው ይበርዳል። በሽንቁር እንደሚገባ ኃይለኛ ነፋስ በቀስታ ቅዝቃዜና መንሰፍሰፍ ወደ ነፍሴ የሚያስገባ ሽንቁር ዛሬም አለ። እሽ ውይ እሱ ያያት ሁሉ ታምሯለች። ወረተኛ ነው ይሉኛል። ሲያሻቸው ለበጣም ይመርቁበታል። አቀፈን ታቀፍንለት
سامن تسامن اللت عمل لونجي كنيا من عطا شنكور ياو شنكور نو يالو كالتات قماشكن عليكس أبراهام يمباك أبد بطالاكو أمريكا بغزوف سمايتك سنساوش سرسال بوو من نافشام راسكينا غرغي سمالالس سفافي من قدوشنا انكوان بغرهيدو باچو باين ايتو بمياك كاللواتشو تلالك اغبيا داراشوش محال ودي ودي أسل نفسي مدوك عينو مانداج شوكو چافل لغا ترابط عالج افن چاي كل جزي إثيوبيا إثيوبيا مشت تغير إثيوبيا مشت سوف اللقاء يكسرال برغرنا في زاوية قبيتشي يدرو تشتا لفن فال غري أمريكان مدر كرقت أبدا كان جمرو يتنفسكو تفلالو يورو تفلالو نافكو تايدل علم ما شيتي ما يدل إثيوبيا بمسكين نفس استيت هسره غزوف منفس ايه منفس امريكا يطبوا عالمم يطبوا لاند إثيوبياوي اند چامانا اند لبس تلكتا يتسراچ بيچنيا يمنفسو غوادا بميطبوا عالم است يالچو سفيوا إثيوبيا بيچانات ليلو كله يطبنيال لازم سايون ايقرم ባለችኝ ትንሽ ትርፍ ጊዜ ሁሉ ልክ እንደናት ማሐፀን የምትሞቅ ከቤቴ ወደ 20 ደቂቃ መንገድ የምትርቅ ጠባብ የሐበሻ ሱቅ ውስጥ የማልጠፋው የአብሮ አደጌ የፋሲል ሱቅ ናት። ፋሲል አስማተኛም አርበኛም ይመስለኛል። ሚኒሊክ አሉላ አባነጋ በላይ ዘለቀም ይመስለኛል። አገሪን ኮራሪ ሰላቶ ማስጣል ብቻ ሳይሆን ተሸክሞ አምጥቶ ነጮች ምድር ያው መሃል ከተማቸው ላይ በክብር ያስቀመጠ አርበኛ ይመስለኛል። አንደበሻስኩ ኢትዮጵያ እንዳስየት ነው ቢለኝ የፋሲሉን ሱቅ የምጠቁምስ ከመስለኝ ለኔ እቺ ሱቅ በወርድም በቁመትም ትንሽ ኢትዮጵያ ነበረች። የጤፍ እንጀራ የሚቸረቸርባት መቸርቸር ብቻ አይደለም ስለ እንጀራ ኬሚስትሪ የሚወራባት አብሲቱ በመቋሃ ተቀይጦ የእንጀራው አይን እንዲህና እንደዛ ሆኖ ሰርገኛ ጤፍ ነጭ ጤፍ የሚባልባት የሐበሻ ቡና የሚሸጥባት የሳታ ደጋ ማስተንቀቂያ ሳይጮ እጣን በግርግራ የሚብሎቀለቅባት የጀበና ቡና በጤና ዳም የሚጠጣባት ጥሬ ስጋ በፓውንድ የሚሸጥባት ካለ ፈቃድ የሴት ልብስ መንካት ዘብጥያ በሚያስጠልባት አሜሪካ አሁሩቃኝ ያዝጆን የሚልባ ሱቅ ፍራውን ገሰሰ ፈልግ ያስፈልግ አስተራወቀ ሽሩሩ ፍቅር የሚልባት ሱቅ የማነበው ነገር ካለ ያነበውኩ እጽፍም እንደሆነ ላፕቶፕ ኮምፒውተሪን ከፍቼ አጭነ ሀጁና በሻይ ቃኘው በረፍት ቀን ከፋሲል ጋር ወላለሁ። አበሻ ይመጣል ዶላር ወደ ቤት ይልካል። አበሻ ይመጣል እንጀራ ይገዛል። አበሻ ይመጣል ቡና ይገዛል። አበሻ ይመጣል ለውጥ ቅመም ይገዛል። አበሻ ይመጣል የሚከራይ ቤት ያለው ሰው ይጠይቃል። አበሻ ይመጣል ፖለቲካ ይወራል። የአሜሪካ ፓስፖርት ተሸክሞ አገሩ አሜሪካ ከሽብርተኛ ጋር እዚያው በመካከለኛው ምስራቅ እየተፋለመችና በሚከፍለው ግብር ያመረተችው ብዙ ቶምቦም ይያረገፈች መሆኑን የሚያሳይ ዜና ፊት ለፊቱ ባለ ቴሌቪዥን እየተላለፈ በወረቀት በተሰናበታት ኢትዮጵያ ውስጥ ሲኖትራክ መኪና ስለገጨ የመንገድ አጥር እየተብሰለሰለ በስሜት ይወራል። ሀበሻ ነው አንዱ ይመጣል ስኳስ የተለጠፈው ነው ምንድን ከን ፎቶ እየገላመጠ እንጀራ ገስቶ ይሄዳል።
ሌላው ይመጣል። ቦዲያ በኩል የተለጠፈውን የመለስ ዜናዊን ፎቶ እየረገመ ጀራ ገስቶ ይሄዳል። ሱቋ ውስጥ የሌለ የአገር መሪ ፎቶ የለም። ጥቁሩትም ምኑም መንግስቱ ኃይለማርያምን የሚያስልቅ አበሻ መጥቶ ይሄ ሌንጨጫ ምን ብላችሁ ተጠፋችሁ ደግሞ ብሎ ሁለት በአንድ ሰው አስቆርጦ በላዩ ላይ አስር እንጀራውን አንጠልጥሎ ይሄዳል። አበሻ በጤፍ እንጀራ ቀጭን ክር ላይ በሰልፍ የተሰካ የሙቅጠሪያ ጠጠር ይመስለኛል። የተለያየ ግን የተሳሰረ የተማረውና ከፍ ያለ ቦታ ካለው ሀበሻ ጀምሮ እስከ ቀን ሰራተኛውና የታክሲ ሾፌር ድረስ ወደ ፋሲል ሱቅ የማይመጣ ሀበሻ የለም። መናኸሪያ ነበረች። ወሬ ሀሜንትና ፖለቲካ ይጦፋል። መረጃው ይጎርፋል። የሴራ ትንታኔው እየተነሳ ይጣላል። የድርና ቁብር ይሰበሰባል። ፋሲል ሱቅ ስቀመጥ አገሬን ትቼ ሄድኩ ሳይሆን አገሬ ራሷ ውስጧ እንደተቀመጡ እንደ አውሮፕላን ይዛኝ በራ እዚያ ያሳረፈችን ይመስለኛል። አብረን ያረፍ እንዲያውም ከሱቋ ስወጣና የፈረንጅ ማት ወዲያ ወዲህ ሲል የተወረርን ይመስለኝ የድሮን ጎምዛዛ ጣዕም አገር ቤት ጣጥዬው መጣሁ ያልኩ እኔ የህይወትን እውነተኛ ገጽ ያየሁት እንደ መስኮት ሁሉም በጨረፍታ በምታስቃኘው በዚህ ሱቅ ነበር። ደግሞ ምሬቱ እድል ፈገግ ካላለች በስተቀር ምድሩ ወጥመድ ነው። ስጋ እየደለበ ነፍስ አጽሟ የሚቀበርባት ምድር። የሚመጣው ሁሉ የከሸፈ ታሪክ ልብ ውስጥ አለ። የከሸፈ ኳስ ተጫዋች፣ የከሸፈ ሐኪም፣ የከሸፈ ኢንጂነር፣ የከሸፈ ከያኒ፣ የከሸፈ ባለሥልጣን፣ የከሸፈች ቆንጆ፣ ሁሉም ነበርኩ የሚለው ትዝታ አለ። ታዲያ ድፍን ሀበሻ አሜሪካ ላይ ወገቡ እስኪቆረጥ ሰርቶ በሰዓት የሚከፈለው ድርጎ የላው ዋጋ ሳይሆን እዛ አገር ቤት ትቶት ለመጣው ለከሸፈ ትላንቱ የሚከፈል ካሳ ይመስለኛል። አንድ ቀን አንድ መላጣ ሰው ይመጣ። እድሜው 50ዎቹን ያለፈ ዲበዛ 4 ዓመት የሚሆነው በምቾት ብዛት የተላጠ ብርቱካን የመሰለ ህፃን ያቅፋል። ያስታውቃል። ያቀፈው ልጁ ከብዶታል። በኋላ ሰውየው ራሱ ልጄ ነው አለኝ እንጂ የልጅ ልጁ ነበር የመሰለኝ። ሰውየው ከፋሲል ጋር የቆየ ትውቅ ስለነበራቸው አረፍ ብሎ ወሬ ጀመረ። ያማርራል፣ ክፉኛ ያማርራል። በከንቱ የተበላ እድሜውን ከቡናና ከቅመማ ቅመም ጋር ተደርድሮ ያገኘው ይመስል አይኖቹ የሱቋ መደርደሪያ ላይ እየተንከራተቱ ያማርራል። የተኮሳተረ ጠይም ፊቱ ላይ እርካታ ያጣ ህይወቱ ከነሙሉ ስርዓተ ነጥቡ ተጽፎ ይነበባል። ከመደርደሪያ ኋላ ከተቀበሩት ድምፅ ባባያዎች ኮለል ያለ የጥላሁን ዘፈን ይፈሳል። ሰውየው ፊቱን ከስክሶና ወዲያ ወዲህ የሚል ልጁ ላይ አይኑን ተክሎ ዘፈኑን እንደ ሙሾ ያዳምጣል። በየመሃሉ ምን የዛሬ ዘፋኞች እያለ የዘመኑን ዘፋኞች ያማረራል። ድንገት ወደ እኔ ዞሮ አዲስ ነህ አለኝ። አመት አለፈኝ። ስራ ጀመርኩ ወይስ ክላስ ምናምን? እየተማርኩ ነው። የምትማረውን ተምረህ ወደ ሀገርህ ተመለስ። ይሄ ቆሻሻ ሀገር እንደ ሸንኮራ ላምጦ ነው የሚተፋ። እንዳታገባ፣ እንዳትወልድ ወደ ሀገርህ። ሰውየው ኮስር ብሎ ነው የሚያወራው። የምመልሰው ግራ ገብቶኝ ዝም እንዳልኩ፣ እጅህን ተመልከተው፣ እንደ ሴት ልጅ የለሰለሰ ቆንጆ እጅ። እርግጠኛ ነኝ ከእስክሪብቶ ውጭ ምንም ጨብጦ አያውቅም። እኔም ስመጣ እንዳንተ ነበረች። ለማስታወሻ ፎቶ አለኝ፣ ተመልከተውን አለና እጁን ዘረጋ። የተፍረከረከ የደህና አርሶ አደር እጅ ይመስላል። የማንንም ሽንት ቤትና ወለል የፈገፈኩበት ነው። እንኳን ለስላሴው አሻራውም ጠፍቷል። አሁን ይሄ አሜሪካ ውስጥ የሚኖር ሰው እጅ ይመስላል። ብሎ የራሱን እጅ እያገላበጠ ተመለከተና ብሎ ሳቀ። ሳቁ ያስፈራል። ሰውየው ፋሲል የጋበዘውን ቡና የመጨረሻ ጠብታ አጣጥሞ የገዛውን እንጀራ አንጠልጥሎ ልጁን እያቃሰተ አቀፈና ተሰናብቶ መጣ። አይኔ በሩ ላይ መተከሉን አይቶ
فاسيل يا زياش لجبال كونو علي ايتوا عمروا تقلد على انا تينو ما منال شالكو انا روي ميلات يهونكن بنا لتغزا متى يستنبرچيني لجنو بتام وطاتنا كونجولچ اگر بيتي مدرك تياتر سسرا اوقاتم ادنقاتم سلنبر كرنجم غزي بوالا سيادس بولوي فغغ بيي سلام عليكم كوستر اندال چنگتوم بيچا قلص ادرغا زم مالچ يكرتا اگر بيتي اوقشالو يمبا قبد يميل تياتر ستسري بيي كما جمري في تو تغيرو يكرتا اني وندم اسرائيلهم بلاكم ما درغيتي تنش كبدت كبصبرو بكر اونم كونجونات في تو غنا اسفري نبر اهون غنا ياباتوان موت يردوات يمسل دنوالش بلوات يمزرغف يمسل ان بارغزا زنتنيا فيت من سبب اغنشي بالقسكو يميل فيت بزو اتورام كزيان كان بوحالام بوزو غيزو دزي سوق ستمطا كوستن دالچ يمتفلغو غستانه متهدو فاسيل مدنگتينا ايتو يساقا ازدرو برچانل اله من هنا نو اندزي انري هونچو بناته مسكين لج نچ بالوا كقرب غيزو دي تاكسي مناون نبر يمسراو بون اكسيدنت انداي سرا تاگدوال አሁን ሷነች እየሰራች ቤተሰብም ተስተዳድረው አስበዋል አዲስ አበባ መሬት አንከኝ የምትል በህዝብ ጭብጨባና አድናቆት ተጅባይ ኖሮች ልጅ እዚህ ሞት የረሳቸው እንደ ድንጋይ የሚከብዱ ባልቴቶችን ስታነሳና ስታስተውን ያሟን ምን ያህል ከባድ እንደሆነ ከስራው በላይ የሚጎዳው ግን ከሀገር ቤት ይዘውት የሚመጡት አጉል ተስፋ ነው መቼም በእድሜ አባቷ የሚሆን ሰው አፍቅራት ታገባ የፈረደበት አሜሪካ ለመምጣት ያገኙትን ያገባሉ። በቃ ማታ ፍቅሩን ስታገባ ምን ጊዜ ሙስተ ተቀብሮ የሚያሰቃይ ረግጠው የመጣ ፍቅር ይኖር ይሆናል። ስቃዩ ቀላል አይደለም። ማታ ፍቅሩን ሰው አግብታ በመድር ላይ ኑራል ብላ እንኳን ስባይ ማታቀውን ከበር ስራ በቀን 10 ሰዓት እየሰራች አሜሪካ ላይ የተባለው ነገር ሁሉ አረፋ ሲሆን ህመሙ ቀላል አይደለም። مفرد ايتشال بزي عليه ሁለት ልጆች አሏት እዚህ ሀገር ልጅ ማሳደግ ኢትዮጵያ ሁለት ስራ ከመስራት እኩል ነው ራስዋን እንኳን መጠበቅ ያሳት ይላት አንዳንዴ ሰላሞና ስትወራ ግን እንዴት ጥሩ ልጅ መሰለች ከዚህ ሁሉ ሀገር ሰላም ከሆነ ዘው ቢሰሩስ እንዲ ብር የማያስታመሙ የድሜ ልክ ድብርት ተሸክሞ ከመኖር አልኩ ሰው ከሀገሩ የሚሰደደው ሰላም ስላጣብቻ ይመስላል አገሩ በጦርነት እየታመሰ ምድሩን የሚገለባብጥ ቦምብ ይወረደብህ አገሬን የሙጥ ይልትል ትችላለ ምክንያቱም ከመትወዳቸው ሰዎች ላለመለየት ያምባገነን መንግስት እርግጫ ይችላል እስርና እንግልቱን ተቋቁመ ከነጠባሳ ምድር ላይ መኖር ትችል ይሆናል አየ ሰውን ከአገሩ የሚያሰደደው ጦርነትና አምባገነን ስራት ብቻ አይደለም ድህነት ያስጨነቀውና ትፊት ራብና መታረዝ ያጎሳቆላቸው ወንድምና እህቶች ፊት ባይናገሩትም ድረስልን ሲሉ ሻንጣን ይዘን እንድትሰደድ ያስገድዳል። አይተ የማጠግበው እናት ፊት ካምባገነን ስራት በላይ ያስጨንቆ ወደ ስደት ሊገፋ ይችላል። ሂድና አርዳኝ የሚል ጎስቋላ ፊቷ ላይ እንባ እየጎረፈ ባንድ ቦታ አትድብኝ የምትል እናት ወደ ስደት ትገፋለች። አብሮ የሚበላ አብሮ የሚጠጣ የምትለው ጎረቤት በተራ ያውዳ መድግስ ፉክክር በተራ የልብስና ጫማ ውድድር ወደ ስደት ሊገፋ ይችላል። ጻናት ወንድሞች ጎረቤት የባል በክ ሲታረዳ የተው ተሰማቸው ብለ ነፍስ ወደሚታረድበት ምድር ልትቆበልል ትችላለህ። ፋሲል ክርር ባለ ፊቱ መራራ የራሱን ስደት እያስታወሰ ብሶቱን ዘረገፈ። የሁለተኛ ወተ የክምና ተማሪ ያለ ነበር አቋርጦ ወደ አሜሪካ የመጣው። ልጅቱ ልክ ፋሲል እንዳለው ቆይታ ያው መንገድ ላይ አውቶቡስ ተጠብቅ አዲስ ቲዮታ ሃይላንደር መኪናውን ድንገት ፊት ያቆማ ግባ ላደርስ አለች። ገባ በቀጥታ አክሪክርታ ባለፈው ትንሽ ባለጌ ሆንኩ ልካል ነበርኩ ስራ ቦታ ለመግባባት ምናምን ስለነበር እንደተፈሳጨው ፊት ለፊት አግኝቼ ጮኩብ ሶሪ ፈገጋለች ፈገግታው ያምራል አማኝ ምንም አይደል አዲስ ነው መሰል አዎ ዘልቆየው
እንኳን ደህና መጣ። አሜሪካ ከተማርክ ከተነከርክ ቆንጆ አገር ነች አለች። አመስግኝ የቤቴ በር ላይ ወረድኩ። መኪናውን በሚያስፈራራ ፍጥነት አዙራ እንደ እብድ ተፈተለከች። እዛ የብዙ ኢትዮጵያውያን ህልም የሆነ ዘመናዊ መኪና ውስጥ የከሸፈ ህልም ነበር። አብሽ! አቤት ዶክተር። ሁነኛ ቁመቷ ዘለግ ያለ ቆንጆ ለሚስትነት የምትሆን ልጅ እግር ሴት አታውቅም? ብታገባ አሰብክ እንዴ ዶክተር? አዎ፣ ብቸኝነት በቃኝ። ከሀገር ቤት አንዲት ቆንጆ ጨዋ ሴት አግብቼ አረፍ ብዬ መኖር ነው የምፈልገው። ትክ ብዬ አየሁት። ከሰላሳ ዓመት በላይ አሜሪካ ኑሯል። ብዙ ከመቆየቱ ብዛት አሜሪካን ያገኛት እሱ ነው የሚመስለኝ። በኢህአፓ ጊዜ አሲምባ ወደሚባል ቦታ ዘምቶ ጓደኞቹ ሲደመሰሱ እሱ ተርፎ አሜሪካ የገባ ሰው ነው። ከዚያ በኋላ ፖለቲካ የሚባል ነገር እርግፍ አድርጎ ትቶ ፊቱን ወደ ትምህርት አዞረ። አንዳንዴ ግን እያገረሸበት ፖለቲካ ማውራት ሲጀምር ማቆሚያ የለው። እዚያው ፋሲል ሱቅ ጓደኞቹ ጋር ሲመጣ ነው የተዋወቅ ነው። ጥሩ ሰው ነው፣ ጨዋታና ሳቅ ይወዳል። ስለ ፈታት ሚስቱ ማውራት ከጀመረ ጥርስ አያስከድንም። እሱ እንደሚለው ከሆነ ሚስቱ ቀናተኛ ነበረች። ተሳስቼ በቲቪ አንዲት ቀጭን ሴት ካደነኩ ጠዋት ተነስታ መሮጥ ትጀምራለች። አንዳንዴ በልህ ረጅም ርቀት ሮጣ መመለስ ለማትችል ደውላና ወደ ቤት መልሰኝ ትላለች። ሰው እንዴት መመለስ ወደማይችልበት ርቀት ይወጣል? ታዲያ ስለ ፖለቲካ ሲወራ በብስጭት ወደ እኔ እየተመለከተ ፖለቲካ ሸር ነው፣ ተመልከት፣ ከንጉሱ ጀምሮ የፖለቲካ ሰዓት ዳውን እንጂ ከፍተኛ ደረጃ ላይ ያሉ መሪዎችን አቃጥሎ አያውቅ። ካላመንክ አንድ ባንድ እያነሳን እንጫወት። እዚህ ሀገር ተምሮና ተንደላቀው የሚኖረው ብዙሃኑ ግፋ በለው ሲል የኖረ ነው። መንግስቱ ኃይለማርያምን ያንን ሁሉ የድሃ ልጅ ማግዶ እሱ ዛሬ የት ነው? ዚምባብዌ ተንደላቀው ይኖራል። የኦነግ መሪዎችን ተመልከት፣ ወያኔዎችን ተመልከት። ምን ሆኑ? ኢትዮጵያ ውስጥ ሁሉም የእርስ በርስ ጦርነት ወጣቱን ነው የሚማግደው። ምስኪን ወጣቶች በፕሮፓጋንዳ ያበደ አለማስተዋሉ። ወጣት አልዋጋም ካለ መሪዎች ሲጨባበጡ ነው የምታገኛቸው። እንዲች ብለው ስንጥር ያነሱን፣ እንዲች ብለው ንረ ደመጣጭ። ስንት ጓዶቻችን በረሃ ላይ ቀሩ። ስንት ጂሶች እንኳን ጦርነቱ የፖለቲካ ወሬ ያደንዝሃል። ከዚህ ከበከተ ቶፈንቶ ራቅ። ተማር ተማር ተማር፣ አሁንም ተማር። ማንም መሀይም መተኮስ ይችላል። መግደል ጀብዱ አይደለም። ጅብም ሰው ይገድላል። ታይፎድም ወባም ሰው ይገድላል። ዓላማ የሌለው ሞት አገር ሸርፎ ከመሸጥ እኩል ነው። ለምንድን ነው የምትሞተው? ለምንድን ነው ወጣቱ የሚሞተው? ሊታረድ እንደሚነዳ በሬ የማይረባና ተስፋና ጥቅማ ጥቅም እንደ ርጥብ ሳር እያሸተቱ ወጣቱን ወደ ቀራ ይወስዱታል። ወጣቱ ብልጥ የሆነ ከሌላው የተለየ የገባው የረቀቀ የመጠቅ አድርጎ ራሱን ያል ሲስተሙ ነው እንደዚህ የሚያደርግህ። ከአንተ በላይ አዋቂ የሌለ መስሎ እንዲሰማ እልፍ ብለህ ጅንስ ዘረጋ። አረፋ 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 ነው ፖለቲካ። እንኳን ይዘቱ ቅርጹን ለማንም ገብቶ አያውቅም። ለማንም ገብቶ አያውቅም። ፈሳሽ ውሃ ነው፣ ቅርጽ የለውም። አንተ ውስጥ ሲገባ አንተን ይመስላል፣ እኔ ውስጥ ሲገባ እኔን። ሁላችንም ብርጭቆዎች ነን። በስልጣን ከፍ ያሉት እያጋጩ ችርስ የሚባባብሉብን። በብስጭት ይናገራል። ሁል ጊዜም እንዲህ ካወራ በኋላ ሲጋራ ያጨሳል። ትምህርቱ በትክክል በምን እንደሆን እንጃለት፣ ብቻ በሆነ የባዮሎጂ ትምህርት ዶክትሬቱን ይዟል። አግብቶ ሁለት ልጆች ወልዶ አድገው ዩኒቨርሲቲ ገብተዋል። ከሚስቱ ጋር የተፋቱት ከአራት ዓመት በፊት ነበር። ሰውየው ታሪክ ብዙ ነው። የሆነ ሆኖ አሁን ግን ዘለግ ያለ የሬሳ ሳጥን በመፈለግ ዕድሜው ዘለግ ያለች ሴት ይፈልጋል። ያውም ቆንጆ፣ ያውም ጨዋ፣ ያውም ልጅ እግር። መቼም ደግ ኑሮ ይዞት እንጂ ዕድሜው ስድሳን ሳይሻገር አይቀርም። ታዲያ በዚያን ሰሞን ትልቅ መነጽሩን ይሰካና ፌስቡክና ኢንስታግራም ላይ ሴት ሲያሰስ ይውላል። አንድ የተረዳሁት ነገር አሜሪካን ያሉ አንዳንድ ወንዶች በተለይ ትንሽ ጥሩ ስራና ገንዘብ ቢጤ ካላቸው ድፍን የኢትዮጵያ ሴት አሜሪካን ያለ ወንድ ላግባሽ ካላት ትዳር ቢኖራት እንኳ ጣጥላው የምትመጣ ይመስላቸዋል። ልከራከር ሞክሬ ነበር። ገና አዲስ ነህ፣ ዝም በል ተባልኩ። ትቢት ያጠየመው በራስ መተማመናቸው የሚገርም አይነት ነው። እናም የዶክተሩ ጓደኞች በእርሱ ዕድሜ የሚሆኑ በየሳምንቱ ቅዳሜ ከሰዓት ቁርጥ ሊበሉና ሊያወሩ ወደ ሱቋ ጎራ ሲሉ ልክ እንደ ምግብ ቤቱ ሜኑ ኮራ ብለው
በየስልኮቻቸው ሴት ይመርጣሉ። ቀፋፊ አስተያየት ሲሰጡ በግርም ተመረከታለሁ። እቺ ጥሩ ናት ዶክተር ይላል አንዱ ፌስቡክ ላይ ያንዶን ፎቶ ያሳየ። አይ ዛሏ ከባድ ነው የግድ ይዛው ነው እንጂ አንድ ስትል ዝርግፍ ከፍ ድግድግ ነው የምትለው። እቺኛይቱስ አይ እቺ ሰው ፎቶ መለጠፍ ብቻ ነው እንደ ጉሊት ፌስቡክ ላይ ተሰጣ የምትላገባ እንዴ? እሺ እቺ ምን ይወጣላት አላፍርሶን ተመልከታት ባላገባ ኖሮ አለቃትም ነበር። ያት እቺ እሺ ከሆነ የሚያሳይ ፎቶ ካለ ዋው ቢዩቲፉል እስቲ ጆን ተጋዝጉ እስቲ ፖፕ ልቅም እንዲህ ያለች ሆነ ያልኩ የሳቀችበት ፎቶ የለም። ዋናው ፊት ነው ከፊት ፊቱ ፊቱ አቤቱ ምንም ብትፈላሉ ባክ የጤፍ እኮ ጣቦ ብዙ ነው። እኔ እኮ የሚገርመኝ ኢትዮጵያ 13 ወር ሙሉ ፀሐና በኋላ ሲከካቸው የከረመ እንዴት ነው ቆዳቸው እንዲህ የሚጠራው? ውይ ዴሞክራቷ ማነው ስሞ ፊዴላዊት በስማ ስማ ራሱ ማማ እሷ ራሱ የጊዜ የእጅ ጽሑፍ አይደል እንደ የምትመስለው ውይ ስሙ አፍ ላይ አይመጣ ፎቶ ምራቁ ማተ ዶክተር ትንሽ ስልኩን የጎረጎር ቆይና አይ ምን ነው ተይዛለች ኢንሪሌሽንሺፕ ይላል ስታተሷ ምን ነው ተይዛለች ኢንሪሌሽንሺፕ ይላል ስታተሷ ወንዱ መች ተኝቶ ያድራል እችን ለእኛ ተዋት ዝም ብለህ ጻፍላት በያፋቸው እየተንጫጫው በረታቱት ዶክተር ጻፍላት አንድ ሁለት ሶስት ቀን መለሰች መልሶ ጻፈላት አራት አምስት መለሰችለት የጻፈውን ጮክ ብሎ ያነብልናል የመለሰችውንም እንደዛው በግልጽ ፎቶዎችሽን አይቼ ደስ ስላሉኝ መታወቅ ፈለግኩ ብችልና ስልክሽን ብትሰጪኝ ደውዬ ብናወራ ደስ ይለኛል ብሎ ጻፈላት ስልኳን ትልካለች አትልክም ውርርዱ ቀለጠ ጭራሽ ከየዋሌታቸው የመዘዙትን የውርርድ ገንዘብ እኔው ያዥኝ አረፍኩ ትንሽ ውስጤን ጸጸተኝ አንዲት ነገር አለሙን የማታውቅ በአዲስ አበባ ብልጣብልጥነት የህይወትን ማሳለጫ የምታቋርጥ በመሰላት ምስኪን የአገሬ ቆንጆ ላይ እጣ ሲጣጣኑ ማስጣሉ ቢቀር የውርርድ ገንዘብ ያዥ መሆኔ ውስጤን እንደ አንድ ነገር ሲያቃጥለው ይሰማኛል የውጋሪዎቹን ልብስ ጠባቂ ሆኑ። ሰባት ስምንት ዘጠኝ ስልኳን ላከችለት የወረዱ ገንዘብ ጥሬ ስጋ ተቆረጠበት እስኪ ወረደበት። አብርሃም ና እንጂ ጥሬ ስጋ አልበላም። ማነሽ ጥበሽለት ያዙ እስኪ እል እል አልጠጣም ለስላሳ አምጭለት። አስራ አንድ 12 13 14 ምን እንዳላት እንጃ ምን እንዳወሩ ዘሪው ዶክተር በደፈናው በቁም ነገር ያወራን ነው አለ። ከዛን ቀን ጀምሮ የዶክተር ጓደኞች ስለ ልጅቱ ሲናገሩ ቆጠብ ማለት እንደጀመሩ አስተዋልኩ። 15 16 17 18 19 ሃያ ቀናት አለፉ። ግርሙን የፊደላዊትን የፌስቡክ አካውንት በአይነ ቁራኛ ከታተላለሁ። ትለጥፈዋለችን ፎቶ ትለጥፈዋለች። በምኞት የሰከረ ወንድ ከሚያጎርፈው ላይክ መሃል አይኔ ዶክተርን ይፈልጋል። አገኘዋለሁ። ላይክ ያደርጋል። ፈገግቶ አንዳች የሚነዝሩበታል። አንድ ወር ሁለት ወር አይኔ ነው ወይስ እስከምል የፊደላዊት የፌስቡክ ስታተስ ተቀይሮ አረፈው። ሪሌሽንሺፕ የነበረ ወደ ኦፕን ሪሌሽንሺፕ ተቀይሯል። የሽማግሌዎቹ ባህሪ ቁማር ነበር። ተከፈተ አላልኩም ገና ሲንግል ትሆናለች አለ አንዱ ሽማግሌ።
ሌላ ይቀበለ ሲንግል ምን አላት ገና ድንግል ትሆናለች አሜሪካ እኮ ነው ብራዘር ሳሌ ቀላቀለ ይሽማግሉ ይሳቅ ፋሲልን ይህች ልጅ ማስጠንቀቅ አለብኝ አልኩት አንተ ምን ቤት ነህ አርፈህ ተቀመጥ እንዴ ምንም አይሰማም እቺ ልጅ ነገ መጣ እንደ አነሯ የስቃ ህይወት ውስጥ ብትገባስ እዚ አንድ ሐሙስ የቀረው ሽማግሌ ጋር ምንድነው የምትሆነው ለምን ግማሽ ሐሙስ አይቀረው ሲጀምር ልጅቷ ራሱ ምቀኛ ነህ ነው የምትል ወር እንኳን ሳይሞላት ብሩን ስትከፍት አይገባህም እንዴ አዲስ ነህ እንዴ አይነት ነገር ውስጥ አትግባ እነዚህ በተንኮል ጥርሳቸውን የነቀሉ ሽማግሌዎች አንዴ ከጠመዱ ጥሩ አይደለም ወዲም ገበያን እንዳትዘጋው ሄዶ አንዲት ቃል ቢተነፍሶ ሀበሻ እዚህ ሱቅ ዙር አይልም ዝም አልኩ ፊደላዊ ደወለች ቤቢ ደወለች ጉበጥ እያለ ወደ ውጭ ወጣል ዶክተር አይመለስም ለሰዓታት ስልክ ላይ ነው ቀናት ሄዱ ወራት ተከተሉ ሁለት ሶስት አራት ወር ምን አገባኝ ብዬ መከታተልን ትቼ ከርሜ አንድ ቀን ሳላየው የቆየሁትን የፊደላዊትን አካውንት ተመለከትኩ ጭር ብሏል የልጥፈቻቸውን ፎቶች ሁሉ አንስታቸው ነበር ምን በጣ ብዬ መመልከቴን ቀጠልኩ ከረጅም ቀናት መዘናጋት በኋላ ስመለስ ስታተሷ ሲንግል ሆኗል ደነገጥኩ ፍቅረኛዋ በአደጋ ሞቶ መሆን አለበት አልኩ ለራሴ ዝግመተ ለውጥ እንዴን ፈጥኖ ያውቅ አዎ ዝግመተ ለውጥ እንዲህ ነበር ዝንጀሮ መሰል ፍጥር ቀስ በቀስ ወደ ሰው ተቀየረ ያሉ መሆን አለበት ቀን ከተሰጠው ዝንጀሮም ሰውም ዝንጀሮ መሆን ሳይችል አይቀርም ሰው ያገር ልጅ በረሃ አቋርጦ ተሰደዱ ሲባል ከንፈር ይመጣል እግርማ በረሃን አቋርጦ ካለፈ ሰዮ ነው እንዲህ ልቦቻችን ውስጥ ያቆጠቆጠውን ሰውነት ፍቅር እውነት ጨፍጭፈን ዘላለም የማንሻገረውን በረሃ ልባችን ውስጥ ከመፍጠር የባሰ ከንፈር የሚያስመጥጥ ምን ሰቆቃ አለ አንድ ምሽት ድንገት ዶክተሩ ደወለና ወደ አገር ቤት የምትልከው ቀለል ያለ ነገር ካለ ነገ ይዘና መሄዴ ነው የት አገሬ ነዋ ጉዳይ አለኝ አልጠየቅኩም ጉዳዩ እንዲሁ ይገባኛል ቀናት ተቆጠሩ ዶክተር ወደ ኢትዮጵያ ከሄደ ከሀያ ቀናት በኋላ የፊደላዊትን የፌስቡክ አካውንት ተመለከትኩ ሰው ዝም ብሎ እግዚአብሔርን ተስፋ ቢያደርግ መልካም ነው ከሚል ጥቅስ ጋር ረዥም ቬሎ ለብሳ ብቻዋን የተነሳችው የሚያምር ፎቶ ተለጥፏል ቬሎዋን ሳይ ያንን ትኩስ ሰውነት በብረዱ ያጀሉት አይነት ሰውነቴ ቅዝቅዝ ሲል ተሰማኝ እጅግ በጣም ብዙ የእንኳን ደስ ያለሽ አስተያየት ጎርፎላታል እግዚአብሔር ይቅኖች አምላክ ነው ይገባሻል የኔ ቆንጆ የአብርሃም የሳራ በሳምንቱ ከቤተሰቦቿ ጋር በወርቃማ ጥልፍ ያበደ ጥቁር ካባ ለብሳ በሹሩባዋ ላይ ወርቃማ አክሊል ደፍታ የማላውቃትን ንግሥት ሳባ መስላ ለምን እንደሆነ እንጃ እንደዚያ መሰለች የተነሳችውን የምላሽ ፎቶ ለጠፈች በጣም ውብ ልጅ ነች ያን ለታሆኑ ከአስር በላይ የሚሆኑ ተደጋጋሚ የሰርጉ ፎቶቿን ለጠፈች መንፈስ ያገባች ይመስል አንዱም ላይ የባሏ ፎቶ የለም ፋሲል እየሳቀ የአንድ ሽማግሌ ፎቶ ባል ብላ ለጥፋ አበሻ ለብር ነው ለቪዛ ነው እያለ አዛ አድርጋት እንዴ ፋሲል እየሳቀ የአንድ ሽማግሌ ፎቶ ባል ብላ ለጥፋ አበሻ ለብር ነው ለቪዛ ነው እያለ አዛ አድርጋት እንዴ ዋናው ማግባቷ ነው በቃ አለ ከሰርግ መጀመሪያ ቀን ጀምሮ የኔ ባሉት ነገር እየታፈረ እንዴት ይኖራል እያልኩ ፎቶዎቹን እመለከታለሁ አይኔ አንዱ ፎቶ ላይ አረፈ አይኖቿ እንባ ሞልተው በሚያማምሩ ጣቶቿ አፏን አፍና እናትና አባቷ ፊት ለስንብት ቆማለች ፋሲልን አሳየሁት ወግናው ሲዳሩ ማልቀስ ብሎ እንደሚተርት እርግጠኛ ነበርኩ ግን እንደዚህ አላለም ቅሬታ ይሁን ሐዘን ባረበበበት ፊት የእንባ ቀብድ ብሎ ዝም አለ የዶክተርን አካውንት ተመለከትኩ
ጭርባለው የፌስቡክ አካውንቱ ላይ አንዲት አረፍተ ነገር በጎሉ እንግሊዝኛ ፊደላት ተለጥፋለች። Love never gets old. ፍቅር አያረጅም። ሸረኛ እና ደህና ባንድ ላይ ሲሄዱ በሸረኛው በኩል ተናደ መንገዱ። ዶክተር አሸብርና ሌሎችም አሌክስ አብርሃም ሸረኛ የዶክተር ደበጫ አርገጤ መዝገበ ቃላት ሸረኛ የሚለውን ቃል ሲያብራራው እንዲህ ይላል። ሸረኛ ስም እንዳግባቡ ተውላጠ ስም እንዳወጣጡ ግስ ሳይገባም ሳይወጣም ራሱን ችሎ አረፍተ ነገር። ትርጉሙ በተንኮል የሰው ማንነት መልካም ስም መልካም ስራ መልካም ግንኙነት የሚሸረሽር የሚሰረስር የሚቦረቡር የሚደረምስ የሚያጠልሽ ይለዋል ሸረኛ። መዝገበ ቃላቱ ይህን ሁሉ ነገር ከሚያንዛዛ በቀላሉ መግለጽ ይችል ነበር። ልክ እንደዚህ ሸረኛ ሰው አቶ እጅጉ በቃ አጭር ግልጽና ወቅታዊ ፍች። ምሳሌ አቶ እጅጉ ሸረኛ ነው። ትክክል። ይሄ ምሳሌ አይደለም። እጅጉ ጅና እግሩን አስሮ ሲወለወረውና ሸረኛ ነው። ሸረኛ ብቻ አይደለም ምቀኛም ነው። የሚቀናበት ነገር ቢያጣ እኩል በተሰጠን 24 ሰዓት ይቀናል። እንደው ቤተኛው ጊዜ ብትማሩት ነው ይህ ሁሉ ነገር ያወቃችሁት ይላል። የማያውቀውን ነገር አውቀን ካገኘን ለነገሩ እሱ ምንም አያውቅ። ምን ይሄ ብቻ እግዜር በፈጠረው አየር ሳይቀር ይቀናል። የቢሮአችን መስኮት ተከፍቶ እንደ ልብ አየር ሲገባ ብቅ ይልና ይህን አየር በነጻ ትሉታላችሁ ይላል። እንክፈል። ሸረኛም ምቀኛም ብቻ አይደለም መሰሪ ተንኮለኛም ነው። አሟልቶ አይሰጥም ይባላል እንጂ ይኸው የተሟላ ክፉ ሰው። እንግዲህ ሸረኛ ምቀኛ መሰሪ ሆኖ ደግሞ አለቃይም ነው። ጥሎበት አይወደኝም። እኔም ስለማልወደው ተመስገን ቢወደኝ ምን ይውጠኝ ነበር እላለሁ። ሁሉ ጊዜ ለምወደው ሰው ነው የምጨነቀው። አሁን በዚህ ቅጽበት በሆነ አጋጣሚ ነገር ሎቶሪ ምናምን አይነት እድል ገጥሞኝ በድንገት የብዙ ብር ባለቤት ብሆን ትንሽም ቢሆን የመጀመሪያ ስራዬ ሁለት እጆቼን ኪሴና ኪሴ ከትቼ በቀዳዳ ኪሴ ውስጥ በሸለኩ ጣቶቼ ራቁት አፋዬን በማፏጨው ሙዚቃ ሪትም የተመተምኩ ጀነን ብዬ አለቃዬ ቢሮ ሄድና አንኳኳል። ኖ አላንኳኳም። በሩን በእግሬ ገፋ አድርጌው ገባለሁ። ካፈቀሩ ከነፍስ ከጠሉም ከነፍስ ነው የምን ማስመሰል። ፊት ለፊት ጉማሬ ፊቱ አለቃዬ ሁሉ ጊዜ በሚደፈርሱ አስቀያሚ ደመኛ አይኖቹ ያፈጥብኛል። ቀጥሎ ኪሶቼ ውስጥ የወሸኳቸውን እጆቼም በቁጣ ያያል። ደንግጬ ከኪሴ እንዳወጣቸው እንድርበተበት ጸጥ ብዬ በትቢት ሳየው የኢትዮጵያን ሲጋራ ሁሉ ብቻውን ያጨሰ ከሚያስመስሉት አስቀያሚና ገጣባ ከንፈሮቹ ቃላት ይፈለፈላሉ። ሰው ሰው የማይሸቱ እብሪተኛ ቃላት። ምናልባትም ብላችሁ ማንኳኳቱንም ተዋችሁት ይል ይሆናል። እግዚአብሔርና ሰይጣን ለዚች ቅጽበት እርቅ አውርዶ ይህን ድንጋይ ራስ አለቃይም በመዶሻ ያንኳኩትና ወይም ኪሴ የወሸከውን እጄን አውጣ ሊልም ይችላል። አላወጣም። ኪሴ ቀዳዳ ቢሆንም ቀዳዳውን ተሻግሮ ያለው ወንድነት የራሴ ርስት ነው። ዘራፍ! በቀዳዳኛነታችን ውስጥ እያለፉ ወንድነታችንን ያኮላሹ ስክፎች ሁሉ ከዛሬ ጀምሮ አድርጎ ያሉትን አናደርግም። ኮራ ብዬ አቶ እጅጉ ብለዋለሁ። አቶ በማሾ ሲጠራ እንዴት ያለ አሪፍ ስድብ ነው!
ለምሳሌ እኔ አቶ ከሚለው ቅጽል ይልቅ ከሲም በፊት ሳሃራን የሚያህል ባዶ ምድረ በዳ ቢዘረጋ ይሻለኛል። በተለይ አለቃዬ አቶ ከሚለኝ አዎ እሱ አቶ ሲለኝ ዶስቱ መቼም ላቶነት አትበቃም በቸርነቴ አቶነትን ልስጥህስቲ የሚል ይመስልበታል። አቶም እና አቶ ጅጉ ከዛሬ ጀምሮ ስራ ለቅቅ ያለው እለዋለሁ በኩራት። የምትለዋን ዘገብተኛ ቃል ማስቀደም አረሰ። አራት ዓመት ሙሉ የእሱን አስቀያሚ ችዬ ኖሬ የለ። ስለዚህ የምለው እንደዚህ ነው። አቶ ጅጉ ከዛሬ ጀምሮ ስራ ለቅቅ ያለው ይደነግጣል። አምንም እኔ ስፈጋ የዋልኩበትን ስራ ሁሉ ላለቆቹ እንዲሰርቸው እንዲያድርገው ያለ በስልክ መሻከቱ ሊቆም ስለሆነ ይደነግጣል። እሰይ ወሽ ካቶች መደንገጥ አለባቸው። ወዲያው የበሰበሰ የማኔጅመንት ሲስተሙን እኔ ላይ ዲሞክራቲክ ገመገማል። አትደንግጥ፣ የበታይ ሰራተኛ ፊት አዋቂ ልበ ሙሉ ምንትስ ሆነ ቅረብ ባትሆንም ሆን የምትለዋን ያስብና ጉሮሮን ጠራርጎ እዚህ መስራቱ ራስን ለማሳደግም ሆነ ቤተሰብን ለመርዳት አይሻልም ይላል። ስራ ብለቅ ቤተሰቦቼ በረሃብ ዛሬው ነው የሚያልቁ በሚያስመስሉ ሁኔታ ቤተሰብ የምትለዋ ቃል ላይ አጽንኦት ሰጡ። ክፎች መሳሪያ ልጅ ላይ ባይደግኑም እናትና አባትን አፍነው ባይወስዱም የነገን ጨለማነት እየነገሩ ያግቷል። ስንቱ መሰለ ቁራጭ ዳቦ እንዳይነሱት ፈርቶ ለማንም አጋሰስ ጉልበቱን የሚገፈግፈው። ስንቱስ ነው ከስራ መባረር የሚባል የታንክ አፈሙዝ ልቡ ላይ ተደግኖበት ዘመናዊ ባሪያ የሆነ። ስንቷን ምስኪን በጸሐፊነት ስም የጭን ገረዶ ያደረጋት ጋንጩራል ቢሮ ይቅጦሮ ኃላፊ ሲባል አርቲስት ነው ወንበሩን መድረክ ያደረገ ተዋናይ ያውም ድብን ያለ ትራጀዲ የሚተው እናኔ ምን እለዋለሁ? ሐሳቤ ደስ ብሎኝ ሳምሰለስል ዙፋን ዘው ብላ ወደ ቢሮ የገባች ጥሎባት ማንኳኳት አትወድም። አንኳኪ ብሏት የሚያውቅም የለም። አብርሽዬ ትለኛለች ስሟን ከማያቷ ቄስ ይጥራትና ሁልጊዜ ስጠራኝ እንዲሁ ነው። ታዲያ አጠራሯ ከማማሩ ብዛት እኔን ለጠራች ሌሎቹ ወዬ ሌሏት ይዳዳቸዋል። እንዲህ በሐሳብ ጭልጥ ያልከው ወዴት ሄደህብ ነው? ወዴትስ ብሄድ ምን አገባት? ጭራሽ የሚሄደውስ የምቀረው ስለሷ ነው እንዴ? ሄደህብኝ ጥርግብል እንትና እያለች አንዱ ቢሮ ልትንኳተት ምነው ጠፋሽ አልኩ እንደመጣልኝ። የምለው አጥቼ እንጂ ዙፋን ደግሞ መቼ ጠፍታ ታውቅና። በአንድ ጊዜ ሰባት ቢሮ ውስጥ የምትገኘው ዙፋንን ጠፋሽ ማለት መሬትን ምን በዚህ ሳምንት መዞርሽን አቆምሽ ብሎ ከመጠየቅ አይተናነስም። ሆሆ ከተገኘ አሁን እንኳን ስመጣ አራተኛዬ ነው አለችና ከጠረጴዛዬ ፊት ለፊት ወንበር ስባ ተቀመጠች። ወንበሩ ተንጫጫ። ጉርድ ቀሚሷ ቀይ ታፋዋን ወለል አድርጎ ያሳያል። ቆንጆ ናት ይባላል። ትሁትም ናት ይሏታል። የሰለጠነች ሰው አክባሪ የሚሏትም ብዙ ናቸው። እንደ ባጠቃላይ እዚህ ቢሮ ዙፋንን ለማናገር ለማቅረብ ይመቸው ወደ አልጋው ጎትቶ አብሯት ለመጋደም የማይመኝ ያለ አይመስለኝም። ዙፋን እኛ ቢሮ ስራ ሲጀምር ከስራ ልምዷ ጋር ከእግዜር የተላከ ከዛሬ ጀምሮ ያየ አመነዘረ የሚለው ጥቅስ ተሰርዟል የሚል ደብዳቤ ይዛ የመጣች ይመስል እዛ ፋይናንስ ከሚሰራው ዲያቆን ወልዱ ጀምሮ ሰው ሰላም ሲል አገጩ መሬት እስኪና ከሚያጎነብሰው ጴንጤው ምክትል አላፊያችን የዙፋንን እግርና መቀመጫ የተነንሙታል። ዙፋንም ታዲያ የዕለት እንጀሯ የሰውያን ይመስል ነገረ ስራዋ ሁሉ የታይታ ነው። አቤት መታየት ስትወድ! ሰው ከኋላዋ እንደሚያያት ከጠረጠረች ለክፉ ቀን ያስቀመጠችውን መቆናጠር ሁሉ ትጠቀምበታለች። ጥሎብኝ አልወዳትም፣ እሷም ታውቀዋለች። ምንም ትልበስ እንዴትም ትራመድ እንደ ገለባ ትቀልብኛለች። ብትሞት ቢሮዬን ሳትረግጣቱልም ዛሬስ እንዴት ነኝ አይነት። የድርጅቱ ስራ አስኪያጅ ጸሐፊ ናት። ቅርብ ጊዜ ነው የተቀጠረችው።
ቅጥር ነፍሰ ገዳይ ያለ ቀይ ያለ ጻፊ ናት። የተመቻት ያብታም ልጅ ቤት ከመዋልላ ጻፊ ሆነች። እሷ ጻፊ ስለዋት አትወድም። ሴክሬታሪ ነኝ ነው የምትለው። ውድ ልብሶችን የምትለብስ በተረከዘ ረጅም ጫማ ከቢሮ ቢሮ ስታውደለድል የምትውል ቆንጆ እንዴት ጻፊ ትባላለች? የሚያማልሉ ቀይ እግሮች አሏት። የከረመና የታጀለ የወረቀት ጠረን የሞላውን ቢሮ በሽቷ የምትፈውስ ዙፋን እንዴት ጻፊ ትባላለች? ገና ሳያት እንደ ረዥምና እንደማያልቅ መንገድ ትደክመኛለች። እንደ ረዥም ለዛቢ ሶሪ ትሰለቸኛለች። ከልቤ ትሰለቸኛለች። ባትመጣብኝ ደስታዬ ነው። ይህንን ነገር ማመን አልቻለችም። በህይወት ዘመኗ እንደኔ ፊት ነስቷት የሚያውቅ እንዳለ አይመስለኝም ትለዋለች በተዘዋዋሪ። እከሌ እኮ ጨዋ ነው የኔ ጌታ፣ እሱን ያገባች የታደለች። ቢሮ ሲሄድ ኮንበሩ ብድግ ብሎ ስራውን እርግፍ አድርጎ ትቶ እኮ ነው የሚያዋራኝ። እንኳን ተነሳላት፣ ለምን ከመነሳት አልፎ ዘሎ ኮርኒሱ ጋር አይጋጭም? እንኳን ለደቂቃ ስራ ማቆም ለምን የስራ መልቀቂያ ያስገባላትም? አዝግ ታዝገኛለች። ኮተታም ክብር አሳዳጅ። የጠላሁባት ምክንያት እንደ አንዳንድ ወንዶች ከራሳቸው ጋር ፈተና ሲገቡ መሻታቸውን ሊሸሹ ሴት እንደሚያንቋሽሹት አይነት አይደለም። ቁልጭ ያለ አገር ያወቀው ፀሐይ ያገረረው በአምባገነን እግሯ ምንም በሆነ ሴትነቷ ፍትር ትረግጣለች። ያማረችው በምስኪኖች እንባ ታጥባ ነው። ንጽህናዋ ንጹህ ነፍሳትን ትቢ አድርጋ ነው፣ ያውም ራሳቸው መከላከል የማይችሉ ምስኪኖችን። ሸረኛ ናት። ዙፋን ሸረኛ ናት። አለቃዬ ሸረኛ ነው። እዚህ የተሰበሰቡ ወተፈናም ኃላፊ ተብዮች ሁሉ ሸረኞች ናቸው። መዝገበ ቃላቱ እና የምትለዋን ቃል አያያዥ ብቻዋን የማትቆም ቁንጽል ይላታል። በአጭር ምሳሌ እና እኔ ነኝ። በሸረኞች እና በደህነኞች መሀል ያለሁ ወይ አልሸርር ወይ አልደህንን። እና እኔ ነኝ። ምንም ታሪክ ምንም ትርጉም የለኝም። ስራዬም ባህሬም በሆኑ ነገሮች መሀል መደበቅ ይበዛበታል። እና ነኝ። ምን ይጠበስ? ደህና እማማ መለኮት መዝገበ ቃላቱ ሳይሆን መዝገበ እግዚአብሔር ደህና ብሎ የሚላቸው አይነት ናቸው። እማማ መለኮት ዕድሜያቸው 52 ወይም 57 ራሳቸው እንደሚሉት ትሁት፣ በዚህ ዕድሜያቸው ለሁሉም ሰው ታዛዥና የሁላችንም መካሪ። እማማ መለኮትን የማይወድ ማንም የለም። መስፈሪያው ቢለያይም በምን የሚሰፈር በምን እንደኔ የሚወዳቸው ግን የለም። የዛሬ ዓመት አካባቢ እማማ መለኮት ቢሮ የመጥተው ከጠረጴዛ አንድ ሁለት እርምጃ ራቅ ብሎ ቆሙና ከወገባቸው ጎንበስ በማለት ሰላምታ አቀረቡ። ያረጁ ይመስላሉ። ፊታቸው በሐዘን አኮፍኩፎ በእድሜ እናቴን ይበልጣሉ። ኮንበሬ ተነስቼ ለሰላምታ እጄን ዘረጋሁላቸው። በሁለት እጆቻቸው አሁንም ጎንበስ ብሎ ሰላም አሉ። እጃቸው ይሻክራል፣ ልክ እንደ እኔ እናት እጅ። እነዚህ ሞረድ እጆች የስንቶቻችንን ባለለስላሳ እጆች ሕይወት እንደሞረዱ ፈጣሪ ይወቅ። እንዲቀመጡ ወዳመለከትኳቸው ወንበር ቀስ ብሎ ተቀመጡና የመጡበትን ጉዳይ ቀስ ብሎ አስረዱኝ። አቶ አብርሃም። አቤት። አቶ በሳቸው አንድ ቤት እንዴት ክብር እንዳለው! ያው እንደምታውቀው እዚህ ቤት ነገር ስራቸው ሁሉ ውስጥ ለውስጥ ነው። ደከመኝ ሰለቸኝ ሳልል በሰራው ለትንሽ ትልቁ እሺ ብዬ ባደርኩ ድንገት ከስራ የነቀሉኝ አሉና እንባቸው ተዘረገፈ። እድሜ በሸነተረው የቆዳቸው ጥፋት ሽብሽብ ውስጥ እንባቸው ቆረፈ። በነጠላቸው ጫፍ አይናቸውን ጠረቡ። እዚህች ባልቴት ውስጥ ይሄ ሁሉ እንባ እንዴት ሊኖር ቻለ? እድሜ ልካቸውን ያጠራቀሙት ይሆን? እማማ መለኮት ከጽዳት የሥራ መደብ ተነስተው በሀያ ዓመት የቢሮክራሲ ባቡር ተጉዞ ጸሐፊ ለመሆን የበቁ ጽኑ ሴት ናቸው። ከልማድ እንዳየሁት ብዙ ታላላቅ ድርጅቶች ሱፍ ለብሰው በሚኮፈሱት አለቆቻቸው ሳይሆን በምስኪኖቹ ትከሻ ላይ ተጭነው ነው የቆሙት። እማማ መለኮት የድርጅታችን ዋልታ ይኸው ተባረሩ። ከዛ በፊት ከመባረራቸው በፊት አሽሙር የሚመስል ስብሰባ ተደረገ።
አንዲት ረዳት የሌላቸው ምስኪን ባልቴት ለማባረር ቱባ ቱባ ባለስልጣን ከቱባው የተተረተሩ ክር ምናምንቶች እና እናዎች ውሃ ቡና ቀርቦ ስብሰባ ተደረገ። የስብሰባው መሪ ሸረኛው ጅጉ፣ ጸሐፊው ሸረኛው አለሙ፣ ተላላኪው ወሬ አቀባዩ እንደ ሰው አልባ አውሮፕላን እያንዣበበ ለላኩት አለቆቹ ወሬ ይቀርማል። መታዘዝ ጽድቅ ነው ሲባል የመታዘዝ ጽድቅነትን የሚያመዛዝን አእምሮ ተሸክሞ የሌሎች ባሪያ መሆን ማለት አይደለም። ሰብአዊ ትእዛዝ ሰው መሆን ይቅርብህ ተብለ ሳይሆን ለእኔ ማለት ይቆየን ቅድሚያ ለሌሎች ከሚል በጎነት መነሳት ነው። በጎነት በትእዛዝ አይመጣም። ስብሰባው ተጀመረ። ለአንዲት ባልቴት ተሰበሰቡ እንዳይበል የማይረባ አርሲ ኩርሲ አጀንዳ ጋር ተደምሮ የማማ መልኮት መባረር መቀነስ የሚል የዳቦ ስም ተሰጥቶት አጀንዳ ሆነ። በአንድ ላይ ሲሄዱ መዝገበ ቃላቱ በአንድ ላይ መሄድን በአንድ ላይ ከመታየት ነጥሎ አለማየቱ ትልቅ ጉድለት ነው። ሸረኛና ደህና ስብሰባው ላይ በአንድ ላይ ተገናኘን። በማናችን በኩል መንገዱ እንደሚናድ ልናይ ቀድሞ ተናደ። ስብሰባውን የጀመረው አለቃችን አቶ ጅጉ ነበር። ኩፍስ ብሎ የኮቱ ጥፋት ሸብዳዳ ትከሻው ላይ ተከምሮ ከኮቱ ውስጥ ትንሽ የሶፋ ትራስ ያስቀመጠ ይመስለኛል። ጨዋ ለመምሰል በሚዳዳው ድምፅ ስብሰባ መጀመሩን አረዳ። አበሰረ የሚሉ አሉ ከሸረኞች ጎን ናቸው። ያው እንደምታውቁት አለ ምንም በማናውቀው ነገር፣ መስሪያ ቤታችን ያለውን መልካም ስምና ዝና ለማስቀጠል ጉድ ፈላ። በቀን የሚመጣው ባለ ጉዳይ ሁሉ እየየ እያለ ተራግቦ የሚሄድበት መስሪያ ቤት መልካም ስምና ዝና ይሁና። ዘመናዊ አሰራር ሲስተምና ዘመን አፈራሽ መሳሪያዎች እንደሚያስፈልጉ በማመን የተለያዩ ዓለም አቀፍ ተሞክሮችን ወስደን እየተንቀሳቀስንበት ያለበት ሁኔታ ነው ያለው። እነዚህ ዘመናዊ መሳሪያዎች ደግሞ ብቻቸውን ጠብ የሚል ለውጥ እንደማያመጡ እሙን ነው። ስለዚህ ቢሮአችንን በአመለካከት በእውቀትና በተግባር ከመሳሪያዎቹ ጋር አብሮ በሚሄድ ወጣት የሰው ኃይል ማደራጀቱ ለነገ የማይባል አንገብጋቢ ተግባር ነው። በማማ መልኮት በኩል መንገዱ ተናደ። ጨዋነትን የጫነው መኪና ገደል ገባ። ትህትና ተሽቀነጠረ። መንገድ ስለሌለ ወደ ኋላ ተመለስን። መንገድ አፍራሽ ሸረኞች ራእይ እንደ ህልም ያያሉ፣ ከመድረስም ተጣልተዋል። መንገድ የለማ። አባይ ወዲያ ማዶ ያለ ዘመድ ሆነ የማማ መልኮት ሥራ። እንባቸው ባይናቸው የሞላለት ዋይ ብለው ቀሩ። አንዲት በእድሜ የገፋ ምስኪን አባሩ በየቢሮ እየዞረች ምስጋና የምትቀላውጥ ገልቱ ለመቅጠር ምድረ ጉማሬ ምስኪኑን ለባደር ሰብስቦ አላዘነ። ደግሞ ስለ ዘመናዊነት ያወራሉ። ጊዜው አለቆቻችን ስለ ዘመናዊነት አወሩ። ስልካቸው ባትሪ ሲጨርስ ተበላሸ ብሎ ሰሪ ቤት የሚሮጡ አለቆቻችን ዘመናዊነትን ሰበኩ። ከፕሪንተር የሚወጣ ወረቀት ደመና ሰንጥቆ እንደሚወጣ መልአክ በግርምት የሚመለከቱ ፍርንጫይ ነፍስ መፍጠር እኮ ነው የቀረው እየተባባሉ አለቆቻችን ዘመናዊ እንሆናሉ። እማማ መልኮት በጡረታ ስም ተባረሩ። ተቀነሱ በላቱ አብርሃም ተብያለሁ። ዙፋን ተቀጠረች። አሁን ድርጅቱ ዘመናዊ ሆነ። እንደምን ዋላችሁ ሃይ ጋይስ በሚል ሰላምታ በመተካቱ ለለለለለ ቢሮአችን ዘመናዊ ሆነ። ዙፋን የዘመናዊነት ፋና ወጊ። አንድ ገጽ ደብዳቤ ስጽፍ አንድ ከግማሽ ገጽ ስተት የምትዘራ ጉድ፣ ወሬ ብቻ፣ መሽኮርመን ብቻ፣ በየስሙ ላይ ዬ መጨመር ብቻ። አብርሽዬ፣ ቶማስዬ፣ ቀይሰይድዬ፣ ተፈራዬ፣ ሀጎስዬ፣ ግንዬ፣ እግዚአብሔርዬ፣ ጂሰስዬ፣ የየየየየየየየ እንደ የፊደል ትልቅ አፍ ብቻ ያላት መርግምት ደህና ነገር ሲናገር ከንፈሩ እንደደረቀ ሰው በየደቂቃው ቻፕስቲክ እየተለቀለቀች በየቢሮ ማውራት። ውይ ጥርሳት አስከድንም ተጫዋች ምናምን ይሏታል የሸረኛው መንጋ። ቆንጆ ብቻ መሆን እንዴት ይቀፋል! ሴት ብቻ በመሆን ከወንድ የሚቸር ወሲባዊ ክብር ምንኛ ውድቀት ነው! እድሜ ከፍ ባለ ቁጥር የሚናድ የእምቧይ ካብ! እንዴት ሰውን ያህል ፍጥረት ያውም እናትነትን ያህል አደራ ትቀበል ዘንድ ተፈጥሮ የወከለቻት ሴት ስለ ጥፍር አንድ ሰዓት ሙሉ ታወራለች፣ ስለ ጸጉር ሁለት ሰዓት፣
سلا تفرق على ملوكان سلا لبس يمتا يتلك كفت اكزيبيشنزم إلو على البريتشا دفاشن سم نقاتش ولا يوبت لي زروبت يميشلو تنزاري عرسي كرسي يوبت كوتة تيوري فجوتا إيه سيت وبتنو إيه سيت بكنت سلوبت يميدو سكونو ميديالي افتطا يمتو الزوفان قدوان ببنامنا دندنا فكرن داي سرسات راسوان ستاوادر تنورالج سيت كمل كتشالة مودادة ريكا للات ودي دروست ميمن تنورو بيبزالتي إثامتاتنو باكانا زوفان باكانا نات سموا راسو سوا لاي سيدرس زوفاني هنا يمو وزف عينات دولنو وزف كميلو سراوك عليوتا كالك اي قربين وست الدرس اندي كزي تازبكو ماما ملوكوتن نقلا لا تصدق نقر راسوان يتكلتشي بتن قشاشا بنقلونا يتشال دس عافينا سراو ددر مسل في مايشل بالچو چنقلاتو لاي سو سر ريس اقرو گوزگوزا کفر سیت نتوان به یه بیروز تا گوزگوز سان نه علاوه رانم چاس کاله سات هلا بلن ایدلم کویی توی تدرگ گمگماله تقدرت چاس مثل کبابت ره چنچی یشتر رنیوش منگدی ای تنایدش لات بالی بیتی لیلی سط من ملافی اقدام میزگنات دیسیت نت باندی رازک ولی ملاقات لباد صیاف مسوسو لور ده دیسیت نت باندی راسیس نیاوندی سیزم رو مسوسون دی تنکیو یالش کرم مال یه دمی گوداینو يا تشيس يتنت باندرا توردالچ يا ني زماري استفا سيتنت يتنتلو سومون بيچانو سيقوم يهو كتماوني مولاو علافي اقداميون بقنات غلمچا ميگونتل مكرو لا يسقو يا مكرادولا مدرش يا ساطاو فكر البا يسيت فيتولو زوفان يتبالچ ماهبرتنيا يمرقلاتال اقبابل يدرغلا تباله زوفان سونديت منم يكبلال بكتاردو بيرا قربو عندي صافي لما كبالي يولو دغس ندايبال ለአቀባበሉ ህዝባዊ ስሙጣለት የሩባ አመቱ የግምገማ ማጠቃለያ ሲበላ ሲጠጣ ሸረኞች የሸረኛ ልዕልታቸውን ከበው ያውቃኩ ጥሬ ከብስል ሲሰለቅጡ ማማ መልኮት ናፈቁ እንዲህ ዝግጅት ሲኖር እሳቸው ሌሊት ሁሉ ያደሩ ወጥ ይሰሩ ነበር 5 ሳንቲም ሳይከፈላቸው ነጭ ልብሳቸውን ለብሰው مدره خودم سیاستن اگریولو نمبر من گردو که گفته آشول کویو تا هنر آتی که ماما ملکوت بیتی رو رچوره کچه ولو یه مسرک کیه لکمو نمبر سعیم بدن گات اینا بگیرم تر بته باتو یه مسرک که ازون تری ودکن یا چکالچ مدب نگر لاسیاس کمتو یه تلکمو کال تلکمو تا کلا کلا እንደኛ ቢሮ እንደኛ ሐሳብ እንደኛ ፖለቲካ እንደኛ ኛነት ተመልሶ መልቀ አዲስ እንግዳ ሐሳብ እንግዳ ሰራር እንግዳ ሪዮት ዓለም ሲመጣ ያከብርን መስሉን የሰራነውን ማፍረስ ከመቀመጫቸው ብድግ ብሎ ባክብሮት ቆሙ ዊ ዊ ዊ በመጥቁት እዚህ ድረስ ምን አለፋ ምን አለፋ አቶ አብርሃም አይጨ ቆሻሻ ነው ብሎ ቀምሳቸው ጋር ተራረጉና በተስፋ ያዩኝ چبت کوچو من البته ود سرچول مل سرچو یه دکمه سرچو هن قبالم قبلا نسخه نه تباب نه تکفلاتچو ود قواده مجبوره بالات الفنچ مکارجا بالا مدتگی فیا یک ارکه صوفا گد گد داله اند تو کرد من ات چه تلک صفوت ولی بالا چو هن کجونو بالا دیگری و تات بالا کلم فوتو ماما ملکوت مگر جنگل تاریک و دوغاده گپو. بونان دم مود دیو کالو. لفلا اند سایلو بونانا کرار رو. آورن سلام برو. کراگو تو نیال انکل فمالو سدیش بلوی نیاد درکوت. کدی بازیه دمی سویت لب سلاتو نو. چرا لگر؟ کلی لاین لب میاسه سری. يا هلا عمت يا جلالك بيت بيتنا من أهلو لوغو طرطو من قريبا كاشبيني هاتو جيكو ماتو سنينو قنال تراج وين كون بيدار عصراج وين قريبا ثامو جاشمية درسة بك دينالي يزاري كان عبشت اندي هلا اندي بالا طبرا اندي بالا لا طبرا استفرد فرجنا راسلو بچه علکه سو ماما ملکوت
إما درغو نغر تفابين بس أيو صوري يكفانيا ماجد ماتات ماجدتيني بوين صوري بالي متبسي تلينيا تجلو لجي متيك واسم تتفابين بسو تنياني لتنشو تلقو دفاقا نعملو كباري لنجم ياغري سينو كباري بيينو انديت اندي همان كتس بي تفانيا انديت بادونا لو عيسوش بالن قدل صافي الدتوني توت ناتنتي ورا ورا عند صبر إسرائيل بحزن بدستو كسرائيل فوتر فولا دكساتشو قلوة تنقبر بيساتشونا ناكنو أبراهام فرد فرد الدرس سكوار ودسيني وجو جمرو بزمتاتشن سبناو سيكادا دسي ميل دمسو تبابون بيت مولات عندت كسد تاليش تقول دمت قبتا ركوضو توات أقب قومج لبنا كورسكا تقرار رسد أبو كونترو ستوات ماما ملكوت ألكو كاسبي وي ألو بنا ونيا قبلي لجي تفانا يولي وي ولي مود أهوني سو بسوت كمك اسكسو منم لاي فايد منات تحيي كي أو إيه فوتو يسونو ألو وده بالا ديگري وطاتي ليه تقومون چراشتن از تو فوتون که تسکل بطار رو نسطوين ملکا ملکا مطاتن ساکت تا لجي نو عند لجي سدس کلو با ديگري تمر رو كور سايكو يونو چاگر لين ولو تنسا كيني ايمي بالا اگر در رسخولو دول اللي يو اللي كزاوالا ينور بموت موري وميل منون با چون زرگفت كيني كويه በሐሳቤ ኬንያ ያሉ ጓደኞችን ይሄ ልጅ ካላገኙት ወዮላችሁ ልል ተዘጋጅቼ አይ እንግዲህ ወደ 15 አመት አሁንም ብለህ ነው ፎቶ ላይ አፍጥጨቀረው ነው ከዘቀዘብህ እኔ ነገር ምለው ፎቶን ከጄ ተቀበሉና ቦታው መለሱት ስናወራ ቆይተን እንደምጠይቃቸው ነግሬያቸው ሰውጣ አቶ አብርሃም እንደው ካላስቸገርኩ በቀደም ተጣድፌ እኔ መሳቢያ ውስጥ ማህረቤን ረስቸው መጣሁ እንደው አቶ ሽብሩ በሰጠልኝ በዚሁ ሲያልፍ ያቀብለኛል አሉ። አቶ ሽብሩ የመሳቢያ ቤታችን ሾፌር ነው። ያችን ተአምረኛ ማህረብ የቢሮ ሰው ያውቃታል። ማማ መልኮት ጸበል ቤት ሄዱና ወይም ቤታቸው ዝክር ቤት የተኖራቸውና ለምንቀርባቸው ባልደረቦቻቸው የጸበል ቤት ዳቦ ማማረባቸው ተቅለለው ያመጡልናል። በቀይ ክር የሐረግ ጥልፍ ዙሪያን የተጠለፈባት ማማረብ። በቀጣዩ ቀን ቢሮ ሲገባ አቶ ጅጉ ደረጃው ላይ አገኘኝና አቶ አብርሃም ምን ድግስ ረግጦ ወጣ አለ። አጋሰስ አላልኩት። የማማ መልኮት ማማረብ ለማምጣት ወደ ዙፋን ቢሮ ሄድኩ። ለመጀመሪያ ጊዜ ነበር ማማ መልኮት ከለቀቁ በኋላ ወደዚህ ቢሮ የመጣሁት። ዙፋን አፏን ከፈተችው። አንተ በመጨረሻ መጣ ዘምብለት ከማረላል ለመምጣት ላይቀር አለች። ፊቷን በሰገዳ አይነት ፉከራ ሰፍሮበት ደነዝ አጉንብሳ እግሯን የሆነ ነገር ያደረገች ነበር የምታወራኝ። ጠረጴዛው እግሯን ጋርዶኛል። ደነስ አጉንብሳ እግሯን የሆነ ነገር ያደረገች ነበር የምታወራኝ። ጠረጴዛው እግሯን ጋርዶኛል። ምን እዚህ ይሄ መንገዳቸው አባራ ብቻ ነው? እጭ ተሽከርካሪ ወንብሯን ወደኔ ስታዞሮ የተራቆተ ቀኝ ታፏ ስለተቀመጠች በጣም ግዝፎ ታየኝ። አይኔን ወደ ታይ ስልክ ባለ ተረከዝ ጫማዋን እየወለወለች እንደነበር ገባኝ። በጇ በቀይ ክር ሐረግ የተጠለፈበት የማማ መልኮት ማህረብ በከፊል አቧራ ልብሱ